ቅዱሳችን ለቅዱሳን የተለመነ አባቶቻችን ቅዱሳንን ጉባኤ የባረከ ዛሬም ያለ ወደፊትም የሚኖር ያው አምላካችን እግዚአብሔር በቸርነቱ በምሕረቱ መርሐ ግብራችን እንዲባርክልን እንዲቀድስልን በጸሎት ጠይቀነዋል። አምላካችን እግዚአብሔር ከኛ ጋር ይሆን ዘንድ ቅዱስ ፈቃዱ ይሆንልን። እንግዲህ በትናንትና ሁለት እንዲሁም ደግሞ ከዛ ቀደም በነበሩት መርሐ ግብራት ለደብራችን በርሳል አራት በደብረ ሰላም ቅድስት ማርያም ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ የተፈጠሩ ችግሮች ምን እንደነበሩ በአካል ያላችሁት እዚህ አካባቢ አገልግሎቱ ሲሰጥ በስፍራው በመገኘት ያለውን ችግር የተመለከታችሁ ምንም እንኳን ችግሩን ብታውቁም በተለያዩ ዓለማት የዚች ቤተክርስቲያን ሐዋርያዊ ተልእኮ የደረሳቸው አስቀድሞ ሰጥ የነበረው መንፈሳዊ አገልግሎት በረከቱ ምን እንደሆነ ያውቁ የነበረ በእውነት የቤተ ክርስቲያን አገልግሎት የተጠቀሙ እንዲሁም ደግሞ የቤተ ክርስቲያን ጥፋት የቤተ ክርስቲያን ችግራችን ነው ብለው በተለያዩ አጋጣሚዎች የተናፈሱትን ዜናዎች በመስማት ይጨነቁ ለነበሩ ህዝበ ክርስቲያኖች እንዲሁም ደግሞ ለሁሉ መልስ ሲሆን ዘንድ በቤተክርስቲያናችን ውስጥ የተፈጠሩ ችግሮች ምን ይመስሉ እንደነበረ ባለፉት ጊዜያት በስፋት ተዘርዝሯል። በትናንትና ዕለት በማክሰኞ ዕለት በነበረው የፍርድ ቤት ውሎ የተፈጠሩትን ሂደቶች ምንም እንኳን ውሳኔ ባይሰጥም ውሳኔ ባይተላለፍም ከሳሾችም እንዲሁም ደግሞ በቤተ ክርስቲያኒቷ ውስጥ ሆነን የቤተ ክርስቲያኒቷ ህልውና እንዲኖር መንፈሳዊነቷ እንዲጠበቅ ስርዓቷ እንዲመለስ ይሄዱበት የነበረውን ሂደት በመቃወም አባቶቻችን ያስረከቡን መጽሐፍት የሚመሰክሩልን እንዲሁም ደግሞ የኢትዮጵያ ኦርቶዶክሳዊት ተዋሕዶ ቤተክርስቲያን የምትጓዝበት መንገድ ምን መምሰል አለበት በማለት የተከራከርን ሁላችን ምዕመናን በክሱ ሂደት ላይ ተገኝተን እንደነበረ የነበራችሁ ሰዎች ታውቃላችሁ። ምናልባት ትናንት ያልተከታተላችሁ ዛሬ በስልክ መስመር ላይ ውይይቱን ለመካፈል ለመሳተፍ የገባችሁ ሰዎች ከ500 በላይ የሚሆኑ ህዝበ ክርስቲያን በስፍራው ተገኝተው የክሱን ሂደት ተከታትለዋል። በወቅቱ የተሰጠ ምንም አይነት ውሳኔ የለም። ነገር ግን በአንዳንዶች ዘንድ ምናልባት ከምንሰማው ነገር አብልጠን እንዳንወሰድ ልንጠነቀቅ ይገባል ይላልና መጽሐፍ ቀድሞም ባህሪያቸው ነው፣ አሁንም ደግሞ በእንዲሁ አይነት ባህሪያቸው ሐሰትን በማውራት የተሳሳተ ዜናን በማሰራጨት ያልተደረገውን ተደረገ፣ ያልተሰጠውን ውሳኔ ብይን ተሰጠ በማለት በተለያዩ ድረገጾች በፌስቡክ በቫይበር ያሰራጩ ስለነበረ ምዕመናን እንዳይታወቁ የቤተ ክርስቲያናቸውን ሂደት ማወቅ ስላለባቸው በትናንትናው ዕለት በስፋት መልስ ተሰጥቷል። በእውነቱ አሁንም የተሰጠ ውሳኔ ያኔ የለም፣ የቀረበው ፍሬምወርክ ነው። መስማማት ወይም አለመስማማት የእኛ ጉዳይ ነው። በሌሎች ድረገጾች ላይ እንደተገለጸው ወይም ደግሞ ቤተክርስቲያኒቷ በምትመራው በነበረው በአሁኑ ሰዓት ጊዜያዊ ሰላም አፈላላጊ ኮሚቴ በማይመራው ወይም ደግሞ በአሁኑ ሰዓት በርዕሰ አድባራት ደብረ ሰላም ቅድስት ማርያም ቤተክርስቲያን የሚሰጠውን አገልግሎት በማይወክለው በቀድሞ የቤተክርስቲያኒቷ ድረገጽ ላይ እየተላለፈ ባለው መልእክት መሰረት የቀድሞ የቦርድ አባላት ጥቂቶቹ ቤተክርስቲያኒቱን ተመልሰው ይዘዋል፣ አሁን ላይ ያለው ሰላማዊ አገልግሎት ሊደፈረስ ነው የሚባሉ የሐሰት ወሬዎች አሉ፣ ምዕመናን በዚህ እንዳትታወቁ ነው። ቅዱስ ጳውሎስ በመንፈስ ቅዱስ ስለወለደው በእግዚአብሔር ቃል ላሳደገው ለመንፈሳዊ ልጁ በጊዜውም አለ ጊዜውም ጽና በማለት በሁለተኛ ጢሞቴዎስ ምዕራፍ አራት ከቁጥር አንድ ጀምሮ በስፋት እየዘረዘረ አስተምሮታል። የጊዜ ባለቤት እግዚአብሔር ነው። ዘመናትን ለሰው ልጆች የሚያገናኝ አምላካችን እግዚአብሔር ነው። እግዚአብሔር ካልፈቀደ መኖር አይቻልም። እግዚአብሔር ካልፈቀደ ሌሊቱን አንግቶ ብርሃንን ማየት አይቻልም። ቅዱስ ዳዊት በዝማሬው በመዝሙር 64 ላይ በቸርነትህ በምህረትህ በይቅርታህ
ዓመታትን ታቀዳጃለህ ነው ያለው። እግዚአብሔር ዓመታትን ለሰው ልጆች ካልሰጠ፣ እግዚአብሔር ለሰው ልጆች እድሜን ካልፈቀደ፣ እግዚአብሔር ለሰው ልጆች እስትንፋስን ካልሰጠ ሰው መኖር አይችልም። አይደለም ዘመናትን ቀናትና ሌሊትን ሙሉ የሚቆጣጠር እግዚአብሔር ነው። ቀንና ሌሊት በአንተ ይታዘዛሉ፣ አንተ ታፈራርካቸዋለህ ነው የሚለው። ማንም ሰው በጥበቡ፣ ማንም ሰው በእውቀቱ፣ ማንም ሰው በገንዘቡ ዘመንን ማሻገር የሚችል ሀብት ወይም ደግሞ ስልጣን ጉልበት የለውም። ነገን የምናየው እግዚአብሔር ቸር ስለሆነ ነው። ዛሬን የኖርነው እግዚአብሔር የምንኖርበትን ህይወት ስለሰጠን ነው። ጨለማውን አልፈን ብርሃንን የምንጎናጸፈው እግዚአብሔር በብርሃናዊነቱ ብርሃናዊያን ስላደረገ ነው። በሚሰጠን ጊዜ፣ በምንኖርበት ዘመን፣ በሚገጥሙን ማናቸውም ነገሮች በተለይ በክርስቶስ ክርስቲያን ተሰኝተን በአርባና በሰማንያ ቀናችን አብራ ከመንፈስ ቅዱስ ከማኅፀነ ዮርዳኖስ የልጅነትን ስልጣን የተቀበልን ክርስቲያኖች የሚገጥሙን ፈተናዎች፣ የሚገጥሙን ችግሮች ይኖራሉ። ክርስትና አልጋ በአልጋ የሆነ ጉዞ አይደለም። ክርስትና ሁል ጊዜ በሰላም በዝማሬ ብቻ የምንኖርበት ህይወት አይደለም። በእሳት ውስጥ የምናልፍበት፣ በወጀ ውስጥ የምናልፍበት፣ ወደ መከራ የምንጣልበት ችግርና ስቃይ ክርስቲያኖች ተብለን ብቻ ስለተጠራን በህይወታችን የሚደርስበት ጊዜ አለ። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ለሚወዳቸው ለደቀ መዛሙርቱ ባስተማረበት በቅዱስ ወንጌሉ ስለ ስሜ በሰው ሁሉ ዘንድ የተጠላችሁ ትሆናላችሁ ነው የሚለው። ክርስቲያን ስለተባለን ብቻ እንጠላለን። ማዕተብ ስላሰርን ብቻ እንጠላለን። ቤተ ክርስቲያን ገብተን ስላስቀደስን ስለቀደስን ማሌ ስለ ቆምን ሰዓታት ስላደረስን እንጠላለን። ክርስትና አልጋ በአልጋ እንዳለ መሆኑ መጠን ቅዱስ ጳውሎስ በኖረበት ኑሮ ልጁ እንዲኖርለት መንፈሳዊ ጉዞውን አይቶ እንዲከተለው አርአያው አብነቱ እሱ ቅዱስ ጳውሎስ እንዲሆነው በጊዜውም አለጊዜውም ጽና የሚሆንበት ጊዜ አለና እያለ ያስተምረው ነበር። በጊዜው ሲል በምታስተምርበት፣ በምትሰብክበት፣ በምታገለግልበት ጊዜ ምናልባት የምታገለግላቸው ደቀ መዛሙርትህ ተማሪዎች ቢበዙ ወይም ደግሞ አገልግሎት ቢሳካልህ አገልግሎት የተሳክቷል የዘራሁት ዘር በእውነት እግዚአብሔር ከመረጣቸው መልካም መሬቶች እንዳንዱ ሆኖ ሰዎች ተለውጠውበታል ብለህ አትዘናጋ። ልበ አምላክ የተባለ ቅዱስ ዳዊት በከብቶች ላይ ልብህን አኑር ነው የሚለው። እረኛ ወይም ደግሞ ገበሬ የዘራውን ዘር ከአረም እንደሚጠብቅ እንዲሁም ደግሞ ወቅቱ ሲደርስ አጭዶ ወቅቱ ወደ ጎተራ በሚገባ እንደሚሰጥ የራውን ዘመን በዘራው ዘር እንደሚያልፍበት ሰብሉን ተክሉን ከአረም ብቻ ሳይሆን ከአራዊቱ መጠበቅ ስላለበት እንዲሁም ደግሞ እረኛ በጎቹን በለምለምነት በማሰማራት በረቷ ዘንድ በመምራት የተሻለውን የለመለመውን በመመገብ የደስ የሚያሰኛቸውን ውሃ በማጠጣት ከብቶቹን በጎቹን መጠበቅ እንዳለበት ሁሉ አገልጋይም በጊዜው በተመቸ ጊዜ እግዚአብሔር አገልግሎቱ እንዲሰምር በሰጠ ጊዜ አንተን የሚሰሙ አንተን የሚከተሉ አንተን የሚያከብሩ በበዛበት ጊዜ ጽና፣ የበለጠ ፍሬያማ እንድትሆን የበለጠ በህይወቱ በኑሮ እግዚአብሔር የሚወድበትን ስራ እንድትሰራ ጽና አይለውንም። ያ በጊዜው ብችል ወደ ህይወታችን ስናመጣው ንስሐ መግባት በምንችልበት ጊዜ ቅዳሴ በምናስቀደስ በምንችልበት ጊዜ ቅዱስ ቁርባን መቀበል በምንችልበት ጊዜ እግዚአብሔር የፈቀደውን መልካም ስራ መስራት በምንችልበት ጊዜ ጽኑ ማለት ነው። ዛሬ ብዙዎቻችን እግዚአብሔር እኛን ፈልጎ እግዚአብሔር እኛን ሽቶ አገልግሎት በሚሰጥበት ቅዳሴ በሚቀደስበት ስብከት በሚሰበክበት ብዙ ባሉበት ዘመን በዚህ ዘመን ንስሐ የማንገባ ሰዎች አለን። ቅዳሴ የማናስቀድስ ሰዎች አለን። ማሌት የማንቆም ሰዓት የማንገደስ ሰዎች አለን። እግዚአብሔር በሰጠን ጊዜ ጣሩን እየተማርን ቅዳሴውን እያስቀደስን ኑሯችንን እግዚአብሔር በሚወደው
በራሴ በመንፈስ ቅዱስ በመንፈሳዊ ህይወት እንድናደርግ ቅዱስ ጳውሎስ እኛንም ይመክረናል። ሌላው በጊዜውም አለ ጊዜውም ስላ ሲል በጊዜው ያለው ስልጣን ሰጥቶ እግዚአብሔር በተሾምክበት አላፊ እንድትሆን በተሰየምክበት መስክ ላይ እግዚአብሔርን በመፍራት ጽና፣ እግዚአብሔርን በማስቀደም ጽና፣ እግዚአብሔርን ደስ በማሰኘት ጽና። ብዙዎቻችን ገንዘብ እግዚአብሔርን አስረስቶ ሊሆን ይችላል፣ ወይም ደግሞ የባልንጀሮች ፍቅር እግዚአብሔርን አስረስቶ ሊሆን ይችላል፣ ስጋት እግዚአብሔርን አስረስቶ ሊሆን ይችላል፣ ወይም ደግሞ የተሾምንበት ስልጣን እግዚአብሔርን አስረስቶ ሊሆን ይችላል። እግዚአብሔር የሰጠን ነገር ከእሱ የምናስፈልጠው ሊሆን አይገባም። በጊዜ ባለው በጥቂቱ ይህንን ነው። ያለ ጊዜውም ስራ ሲል ደግሞ አንተ በምታገለግልበት ዘመን፣ አንተ በምታስተምርበት ዘመን የምታስተምረውን ትምህርት የማይቀበሉበት፣ አንተ በምታስተምረው በምትሰጠው አገልግሎት ሰዎች ደስ የማይሰኙበት ዘመን ይመጣልና እዛው ቅዱስ ቃሉ ምን ይላል? አሁን ስለጊዜውም ስለ እየታገስክና እያስተናህ ድለትና ገስጽ ምክርም ህይወት የሚገኝበትን ትምህርት የማይታገሱበት ዘመን ይመጣላል። የሚሰሩ የሚያከሩ ወደ ተሻለ ወደ መንፈሳዊ ህይወት የተላኩበትን ትምህርት ገንዘብ አድርገው እግዚአብሔርን ወደ መፍራት የመጡ ሰዎች እነዛ አንተን ይከተሉ የነበሩት ሰዎች በትጥቃቸው አንተን የማይፈሩ አንተን የማያከብሩ አገልግሎትን የሚንቁ ይመጣሉ አለ። ዛሬ ብዙ ጊዜ ብንመለከት አለማችን እግዚአብሔርን ወደ አለመፍራት እየሄደች ነው። ለእግዚአብሔር ወደ አለመታዘዝ እየሄደች ነው። እግዚአብሔር ወደ አለማመለክ እየሄደች ነው። ዛሬ ጽድቅ ወድቋል፣ ኃጢአት ነግሷል፣ እውነት ተጠሏል፣ ሐሰት በብዙ ሰዎች ዘንድ ነግሷል፣ እግዚአብሔርን መፍራት ቀርቷል። ዛሬ በዓለማችን እየተሰበከ ያለው ስልክ አይደለም፣ እውነት አይደለም። ብዙዎቻችን ህይወታችንን ኑሯችንን ብንመለከት እንዲህ አይነት ህይወት ውስጥ የምንመለስ ወይም ደግሞ ይህንን የምናስ በጊዜው አለ ጊዜውም ሰላ ብሎ ጢሞቴዎስን ሲያስተምረው የሚሰሙ ሰዎች ብታጣ፣ አንተን የሚከተሉ መልካም ምግባርህን የሚያዩ ብታጣ፣ ነገር ግን አንተ መልካም ከማድረግ አትቆጠብ፣ አንተ መልካም በማድረግ እግዚአብሔር የሚሰጥህ እግዚአብሔር የምትቀበለው ጸጋ ለጃሎ ጊዜውም ስራ በቅዱሳት መጽሐፍት ላይ ከተጻፉት በብዙዎቻችን ዘንድ ከምናውቃቸው ታሪኮች መካከል የቅዱስ ዮሴፍን ታሪክ በእውነት አጠያ ልናደርግ ይገባል። ዮሴፍ ከባዕድ ሀገር በነበረበት በዛ ምድር በተጣለበት ጊዜ እስራኤላውያን ወገኖቹ የአባቶቹ ልጆች በእውነት ጠልተውት ለአሕዛብ አሳልፈው ሲሰጡት የታዘዝኩት መታዘዝ የጠበቅኩት ሕግ እግዚአብሔርን መፍራቴ ከዚህ ካላዳነኝ ምን ላደርግ ማለት እጠብቃለሁ አላል። ዮሴፍ የተሸጠው በወገኖቹ ነው። ዮሴፍ የተሸጠው በሚወዳቸው አብረው ስላደጉት በአንድ ማዕፀን ከወጡት ከራሱ ከሚወዳቸው ከወንድሞቹ የተነሳ ነው። ነገር ግን በባዕድ አገር ቢሸጥ በፈርዖን ቤት ቢወድቅም ቋንቋቸውን ወደማያውቃቸው እግዚአብሔርን የሚያመልክበት መስዋዕት የሚያቀርብበት አምልኮት የሚፈጽምበት ቤተ መቅደስ ወይም እንኳ ባይኖረውም እንኳን ያለ ጊዜ ዮሴፍ ጸና፣ እግዚአብሔርን አከበረ። ቤተ ክርስቲያን ባጣነባቸው አካባቢዎች ምን ያህል እግዚአብሔርን እየፈራን እንጸናለን? የሚያውቀን በሌለበት ቦታ ላይ ምን ያህል የተቀደሰ ህይወትን ገንዘብ አድርገን እንኖራለን? የምናቃቸው ሰዎች የሚመለከቱን በሌለበት ጊዜ ምን ያህል ኑሯችን ለእግዚአብሔር ደስ ያሰኛል? የቀራችሁ ቅዱስ እንደሆነ በኖራችሁ ሁሉ ቅዱስ ነው ሆኖ ነው የሚል ክርስቲያኒትን ቦታ ቢኖር ቅዱስ ነው መሆን ያለበት። በተለይ ደግሞ በዚህ ዘመን በእውነተኛ ክርስቲያኖች እግዚአብሔር በሁሉ ነገር ያስተምረናል፣ በሁሉ ነገር ይመክረናል። አለ ጊዜው መጽናት ማለት የሚያስተምር የሚመክር ባይኖርም እንኳን በጎ የሚያደርግ እንኳን ባይኖርም ክፉ ነገር ካለን ቢጠላም እንኳን እንደ ያዕቆብ እግዚአብሔርን የምንፈራ እግዚአብሔርን የምናከብር ለእግዚአብሔር የምንገዛ መሆን አለብን ማለት ነው። ክርስቲያኖች ሁላችንም አለ ጊዜው መጽናት ሲባል መከራ ይመጣል፣ ችግር ይመጣል፣ ፈተና ይመጣል። መከራ የጽድቃችን ልክ እንዲለካ ከጸጋ ወደ
ጸጋ እንድንሸጋገር ማዕረግ ለማግኘት እንፈተናል። ቸንስቱ ልጅት እንደተፈተኑት ወደ እሳት እንደተጣሉት እግዚአብሔርን ክብር እንዳዩት ከነሱ መጽናት የተነሳ እግዚአብሔር በዓለም ሁሉ እንዲታወቅ ወደ ፈተና እንደወደቁት እኛ ወደ ረካ ልንጣል እንችላለን። ጽድቃችን፣ ቅድስናችን፣ ማዕረጋችን ከፍ ይል ዘንድ ማለት እግዚአብሔር በጽድቃችን በቅድስናችን እንድንፈተን ሁላችንን የሚርዳ ሌላው ፈተና ከኃጢአታችን ከበደላችን ከመታዘዛችን የተነሳ ይመጣል። በመከራ ስንኖር እንችላለን። እሺ ብትሉ የምድር በረከት ትበላላችሁ፣ እንቢ ብትሉ ግን ሰይፍ ይበላችኋል። ትንቢተ ኢሳያስ ምዕራፍ አንድ ከቁጥር አምስት ጀምሮ ተመልከት። እሺ አለ ማለት አለመታዘዝ፣ እግዚአብሔርን አለመስማት፣ እንደ እግዚአብሔር ፍቃድ አለመኖር፣ እግዚአብሔርን ማሳዘኝ እግዚአብሔር ዘንድ ተግሳጽን ያመጣል፣ ቁጣን ያመጣል። እግዚአብሔርን የሚሰሙ ይረጋጋሉ፣ እግዚአብሔርን የሚሰሙ ያረፋሉ፣ እግዚአብሔርን የሚከተሉ በሕይወታቸው ስኬት ያገኛሉ፣ እግዚአብሔርን የሚፈሩ ይዘራሉ፣ ያጭዳሉ፣ ወደ ጎተራቸው ይከታል። እግዚአብሔርን የሚፈሩ በሰላም በፍቅር ኑሯቸውን ይመራሉ፣ ይተኛሉ፣ ያንቀላፋሉ፣ ይነሳሉ። ልጅ ነው ጥበበኛው ሰለሞን ለምሳሌ ምዕራፍ አንድ ቁጥር ሰላሳ ጀምሮ የሚሰማኝ በእርጋታ ይቀመጣል፣ ከመከራም ስጋት ያርፋላል። መከራ የምናስበት ጋሻችን እግዚአብሔር፣ ጨለማውን የምንሻገርበት ብርሃናችን እግዚአብሔር፣ ድካማችንን የምናጠፋበት ጉልበታችን እግዚአብሔር፣ ጥቂት ቀን እርሾ የምናበረክትበት በረከታችን እግዚአብሔር፣ እግዚአብሔር ህይወታችን፣ እግዚአብሔር ኑሯችን። ያለ እግዚአብሔር ምንም ማድረግ አንችል። ያለ እኔ ምንም ነገር ልታደርጉ አትችሉም የተባለ እግዚአብሔርን የማይሰሩ ህልናቸው እግዚአብሔር ዘንድ አይሰራ አይደርስም። ነቢዩ እግዚአብሔር ቅዱስ ኤርምያስ ትንቢተ ኤርምያስ ምዕራፍ አምስት ቁጥር 23 ጀምሮ ልመናችሁ ኃጢአታችሁ ይህን አስቀረች፣ በደላችሁ መልካም ነገርም ከለከለቻችሁ ነው የሚል። ስለ ኃጢአታችን እንፈተናለን። ሌላው ነገር ደግሞ በጎ የሆነውን ነገር አውቀን እንድንመለስ እንፈተናለን። ትምህርቱ እንቀጥለዋለሁ። ሰዓት እንዳሮስ አሁን ብዙ ሰዎች መስመር ላይ ይታዩኛል። ከዚህ በመቀጠል ምናልባት ዛሬ የገባችሁ ትናንትና መረጃው ምን ይመስል እንደነበረ ያልተከታተላችሁ፣ አስቀድሜ ለመግለጽ እንደሞከርኩት የተሰጠ ውሳኔ የለም፣ የተበየነ ብይን የለም። ነገር ግን ፍሬምወርክ ቀርቧል። በዛ ጉዳይ ላይ መስማማት አለመስማማት የኛ ጉዳይ ነው። የተሰጡት መረጃዎች ስህተት እንደሆኑ በትናንትና ገልጸናል። አይፍ ስታርን አንድ ጊዜ ብቻ እየነካችሁ ምዕመናን በትዕግስት ትጠብቃላችሁ። ለሁላችሁም ለማዳረስ እንሞክራለን። ማንኛውም ሰው በክርስቲያናዊ አነጋገር በጥሩ ስነ ምግባር እንደ ትናንትናው እያሳጠራችሁ አስተያየታችሁን ጥያቄያችሁን መስጠት ትችላላችሁ። አሁን አጠገቤ አባታችን ከፊት ዘላለም ይገኛሉ። የትናንትናው ሂደት ምን ይመስል እንደነበረ የማክሰኞ ዕለት ማለት ነው ከአንድ የተሰጠውን ማብራሪያ አጠር አድርገው ይገልጹልናል። ከእሳቸው በኋላ በቀጥታ ወደ ውይይቱ ነው የምንሄደው። አምስት ስታርን አንድ ጊዜ ብቻ እየነካችሁ ቅደም ተከተሉን ጠብቆ ቀጥታ ወደ አባታችን ይሄዳል። እንደምን አመሻችሁ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ትናንት በፈተነው መግለጫ ላይ በመጀመሪያ መግቢያ ያደረግኩት በዶክተር አክሊሉ የሚመራው ቡድን በህገ ወጥ መንገድ የተቆጣጠረውን ቤተክርስቲያን ለቆ እንዲወጣ ተፈረደበት የሚል መረጃ ዳትካም የሚለው ዌብሳይት የውሸት ቋት መሆኑን እምነት ማስተላለፍ ሲገባው እንደዚህ አይነት የመረጃ ዌብሳይቶች በእውነቱ እውነተኛ ነገር ነው ለህዝቡ መስጠት ያለባቸው ኢንፎርሜሽን፣ ነገር ግን የውሸት ቋት ሆኖ ነው የተገኘው። ባለፈው ትዝ ይላችሁ እንደሆነ ነሐሴ 24 ቀን የፍቅር ህብረት ሰንበት ትምህርት ቤት የራሳቸውን የአቋም መግለጫ ለህዝቡ ለማሰማት ባደረጉት ሙከራ የቤተ ክርስቲያኒቱ አለቃ አስነብባለሁ አላስነብብም፣ እኔን ገላችሁ ሬሴን ረግጣችሁ ካልሆነ በስተቀር አታነቡም በሚል በተፈጠረው አለመግባባት ቦርድ ወታደሮች ወይም ፖሊስ ጠርቶ እንቅስቃሴውን ለማቆም ሲሞክር በህዝቡ አስተያየት ወይም በህዝቡ ቁጣ
ፖሊሶቹ ወጣው መሄዳቸውን ተመልክተናል። ያኔ ሊቀመምራን ልጆቼ ቢያጠፉም አትንኩ ብለው ፖሊሶቹን መለሷቸው የሚል ኢንፎርሜሽን ሰጥቶ ነበረ። እዚህ ናችሁ እንደሆነ እንዴት እንደሆነ የነበራችሁ ታውቁታላችሁ። ስለዚህ ይሄ መረጃ .com የሚል ዌብሳይት በእውነቱ እንዲህ አይነት ውሸት የሚያወጣ እንጂ እውነትን የሚሰጠን ሆኖ አላገኘ ነው። ይሄ የሚያሳዝን ነው በእውነቱ በጣም ያሳዝናል። እና እንዲህ አይነት ስህተቶች ለብዙ ሰው የተሳሳተ አመለካከት እንዲጨብጡ የሚያደርጉ በመሆናቸው ጥንቃቄ እንደሚያስፈልግ ለመግለጽ ነው። ሌላው በተለያየ ጊዜ እንደተገለጸው እኔ ባለፈው እሁድ ያለፈው ቦርድ ወይም 300,000 ቤተክርስቲያኒቱ አካውንት ላይ ኤግል ባንክ አውጥቶ የት እንዳስቀመጠው አይታወቅም የሚል መግለጫ ሰጥቼ ነበረ። ይሄ ትክክል አይደለም፣ ውሸት ነው የምትሉ ነበራችሁ። ለዚህም የሰጠኋችሁ ዋቢ ዶክተር ጌታቸውን መጠየቅ ነው። ከየት አውጥተው የት እንዳደረጉት ከኤግል ባንክ መውጣታቸውን ተናግረዋል፣ ግን የት እንዳደረጉት አይታወቅም። ይሄ ደግሞ የሉም፣ በጽህፈት ቤት የሉም፣ በቤተክርስቲያኒቱ አካባቢ የሉም። የቱ ነው ነው ይህን የሚሰሩት? አባላት የምናውቀው ነገር የለም በእውነቱ። ስለዚህ ይህንን ነው የተገለጸው። በፍርድ ቤት በኩል ስለተሰጠው የፍሬምወርክ ወይም የመስማሚያ ሀሳቦች የቀረበ ዲል፣ እሱን በሚመለከት አንዳንድ ሰዎች በሀሳቡ ዙሪያ የተሰጠውን መግለጫ በትክክል መገንዘብ በጊዜው አልተቻለም ነበረ። ይሄ ምንድን ነው? የቀረቡትን ሰዎች ለመጀመሪያ ጊዜ የገቡት ሰዎች ተጠርተው ሀሳባቸውን ወይም ክርክራቸውን ለማቅረብ ነበር እና ለፍርድ ቤት ለመቅረብ ወይም ወደ ዳኛ ለመቅረብ 2 ደቂቃ ሲቀር ከሳሾች ክሳችን እናነሳለን ዲል እናድርግ ግር የሚል ሀሳብ ቀርቦ በዛ ሀሳብ ላይ ሲነጋገሩ በግልጽ የቀረበላቸው አልነበረ። በሎየራቸው አማካኝነት ነበረ ልውውጥ ይደረግ የነበረው በኋላ እንደሰማ ነው። ስለዚህ ይሄ ዲል በዳኛዋ ፊት ቀርቦ እኛ ስንስማማበት ነው፣ ተከሳሾች ተስማምተን የእኛ ደጋፊዎችም በዚህ ጉዳይ ላይ አምነውበት ትክክል ነው ብለን ስንፈርም ብቻ ነው ውል የሚሆነው። ተስማምተን እስካልፈረምን ድረስ ውል ተደርጎ አይወሰድም። ስለዚህ በዚህ በኩል ስጋት ያላችሁ ምዕመናን ወይም የቤተ ክርስቲያኒቱ አባላት በምንም መልኩ በእኛ በኩል ጉዳት ይኖረዋል ወይም የተበየነ ነገር አለ ወይም መረጃ ዳትታም ዌብሳይት በዶክተር አክሊሉ የሚመራው ቡድን በህገወጥ መንገድ የተቆጣጠረው ምስለ ክርስቲያን ለቆ እንዲወጣ ተፈረደበት የሚለው የውሸት ፕሮፓጋንዳ በጭራሽ ሊያስደነግጠን አይገባም። ይህን በሚመለከት ብዙዎቹ ሰፊ አስተያየት በትናንትናው ዕለት ማብራሪያ ሰጥተውበታል። በዛሬውም ዕለት የምትጠይቁት ጥያቄ ካለ ለማብራራት ዝግጁ ነን። ስለዚህ በእኔ በኩል ያለው ማብራሪያ ይህንን ይመስላል። ግልጽ ያልሆነላችሁ ጉዳይ ካለ እንድትጠይቁ መድረኩን እንከፍታለን። እግዚአብሔር ይስጥልኝ። አባታችንን እግዚአብሔር ይስጥልን። ምዕመናን እንግዲህ በትናንትናው ዕለት ፍርድ ቤቱ ውሎ ምን ይመስል እንደነበረ በእውነት በስፋት ተገልጦ ነበረ። ምናልባት በትናንትና ዕለት በሁለታችንም ወገን የስልክ ኮንፈረንስ ስለነበረ ያልሰማችሁ ሰዎች ካላችሁ ወይም ደግሞ ዘግይታችሁ የገባችሁ ሰዎች ካላችሁ በማለት ነው እንጂ ትናንትና በስፋት ተሰጥቷል። እኔ በዛ ላይ ብዙ የምጨምርበት ነገር የለም። ነገር ግን እቺ ቤተክርስቲያን በእኛ በሰንበት ትምህርት ቤት አባላት እንዲሁም ደግሞ ቀጥሎ ምዕመናን ሁሉ ጥያቄያችን ሆኖ የቤተክርስቲያኒቱ የአስተዳደር ችግር መፍትሄ እንዲያገኝ መሰረታዊ ለውጥ እንዲያመጣ ቤተክርስቲያኒቱ ከዚህ ቀደም ትሰጥ የነበረውን የፍቅር አገልግሎት እግዚአብሔር የሚወደውን መንፈሳዊ ጉዞ እንድትጓዝ የሁሉም ጥያቄ ሆኖ ከሰነበተ ቆይቷል። ለዚህ ደግሞ ምስክሩ በፍርድ ቤቱ ውሎ ዕለት 500 በላይ የሆኑ ምዕመናን በስፍራው ተገኝተው በእውነት ራሳቸው ሊቀ መምህራን ዶክተር አማረ ምስክር ናቸው። እንዲሁም ደግሞ የተጠሩት እህቶቻችን ወንድሞቻችን በስፍራው የተገኙት በከሳሽነት ምስክሮች ናቸውና
ለዛ የሚያመለክተው በጥቂት ሰዎች በሰንበት ትምህርት ቤት አባላት ወይም ደግሞ በካህናት ወይም ደግሞ ተቆርቋሪ ኮሚቴ አባላት በሚባሉት ብቻ ሳይሆን የዚህ ሁሉ ምዕመን ያውም እግዚአብሔር ፈቅዶ በስራ ምክንያት የቀሩ ሳይሆኑ የተገኙ ናቸው እንጂ በስራ በኩልም የቀሩ ሰዎች በትናንትና ዕለት ምን ያህል አሁንም የቤተክርስቲያናችን ችግራቸው ሆኖ አስተያየት ሲሰጡን ነበር። ብዙዎቻችን አድምጠናል። አሁንም ችግሩ ዘለቂታዊ መፍትሄ እንዲያገኝ ቤተክርስቲያኒቷ እየተጓዘችበት ያለው መንፈሳዊ አካሄድ እንዲስተካከል የሁላችንም የህዝበ ክርስቲያን ጥያቄ ነው። ይህ ጥያቄ ደግሞ መሰረታዊ ለውጥ እስኪያመጣ ድረስ ፍቅራችን፣ አንድነታችን ይቀጥላል፣ ይጸናል። ምንም የተወሰነ ውሳኔ የተበየነ ብይን የለም። ፍሬምወርክ ቀርቧል። በዛ ላይ ያለ መስማማት እንችላለን። አንዳንድ የሚናፈሱ ወሬዎችን ከዚሁ አውቃችሁ ራሳችሁን ልጠብቁ ይገባል። ይሄ ደግሞ አንዱ መገለጫቸው ነው። እዚህ ቀደም በፖለቲካ ወያኔ ሊዎች ተሆነ አሉ ቤተክርስቲያን የወያኔ መንግስት በመቃወም መጀመሪያ መግለጫ መታወጣ ብቸኛ ቤተክርስቲያን ናት። በመሰረቱ በህጋችን ላይ የኢትዮጵያ ቅዱስ ሲኖዶስን እንደምንቀበል ነው ያለው። ውድ አካል ናት። ብዙሃን አባቶች እየመጡ እየባረኩ የመሰረት ድንጋይ እየጣሉ በገዳማቱ በገጠር አብያተ ክርስቲያናት ላይ ያለውን ችግራችን አድርገን እየረዳን አገልግሎቷ የቤተክርስቲያኒቱ እንዲቀጥል የአብነት ትምህርት ቤቶች ተረድተው በገዳማት አገልግሎታቸው ተሰጥቶ የአብነት ትምህርት ቤቶች እንዳይፈቱ መምህራን እንዳይሰደዱ ያደረገች እያደረገች ያለች ቤተክርስቲያን ናት። በምንም አይነት መልኩ በማንኛውም የፖለቲካ ተቋም ውስጥ የሌለች ቤተክርስቲያን ናት። በአስተዳደራዊ ሂደት ግን ከኢትዮጵያ ቅዱስ ሲኖዶስ ጋር የማትገናኝ ነገር ግን በስርዓተ አምልኮ በስርዓተ ትምህርት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ቀጥተኛ ትምህርትና መንፈሳዊ አገልግሎት የምትቀበል የቤተክርስቲያኒቱ አካል ናት። ይሄ ግልጽ ሆኖ በራሳቸው ቀድሞ ቤተክርስቲያኒቷን በቦርድነት ይመሩ የነበሩ አካላት ይህ ሲነገር የነበረ አሁንም በህጋችን ላይ ያለ ነው። እንግዲህ በወያኔ በኩል አልሳካ ሲላቸው በምፍቅናውም በተለያዩ ነገር እየተናገሩ ነው ያሉት። ትላንትና ለመናገር ሞክረናል። ቤተክርስቲያን የክርስቶስ ቤት ናት፣ ክርስቶስ በደሙ የዋጃት ናት። ክርስቶስ በደሙ የዋጃትን እግዚአብሔርን ቤት ጠብቁ ዘንድ ጳጳሳት አድርጎ የሾማችሁ እናንተ ለመንጋውና ለራሳችሁ ተጠንቀቁ ነው የሚለው። ክርስቶስ በደሙ የዋጃት ቤተ ክርስቲያን የክርስቶስ ክርስቲያኖች እንጂ የፖለቲካ ድርጅቶች መጥተው ፖለቲካዊ ሀሳባቸውን የሚያራምዱባት ፖለቲካዊ ሀሳባቸውን የሚያስፈጽሙባት ስጋዊ ስራቸውን የሚጠነስሱባት መሆን የለባት። ይሄ በየትኛውም ዓለም ያለች የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ገጽታ መልኮ አይደለም። ቤተክርስቲያን እግዚአብሔርን መምሰል አለባት። እግዚአብሔር ቤት መሆን አለባት። መንፈሳዊት መሰኘት መሆን አለባት። ስለዚህ ወያኔን እንደምንቃወም በተለያዩ የፖለቲካ ድርጅት ውስጥ የሚያገለግሉ በግልጽ በዩቱብ ላይ በተለያዩ ድረ ገጾች ላይ በተለይ በትላንትና ዕለት ስም በመጥቀስ ተናግሬ ያለው ዛሬም የገባችሁ ሰዎች ትኖራላችሁ። ለምሳሌ በዚህ በቦርድ ውስጥ የነበረች እህታችን ወሰን የለሽ ቤተክርስቲያን መስጊድ መሄድ ያለብን ሰውን ለማግኘት ነው በማለት እንግዲህ በአንዱ የፖለቲካ ድርጅት በኢህአፓ የፖለቲካ ድርጅት ውስጥ ንግግር በምታደርግበት ጊዜ ተናግራ እዚህ ቤተክርስቲያን ውስጥ መጥታ አድርግ የነበረውን ነገር ለምዕመናን ግልጽ ለዚህ ቤተክርስቲያን እግዚአብሔር ቤት ናት። ማንኛውም የፖለቲካ ድርጅት አበበም ከበደም ኤም ቢም ተባለ እዚህ ቤተክርስቲያን ውስጥ ብቻ አይደለም የኢትዮጵያ ኦርቶዶክሳዊ ተዋሕዶ ቤተክርስቲያን ውስጥ እንዲህ አይነት ሂደቶች መካሄድ የለባቸው፣ ሁሉንም መቃወም አለብን ማለት ነው። የሚሰጡት የውሸት ፕሮፓጋንዳዎች፣ የውሸት የሐሰት ወሬዎች እየቀጠሉ ነው። ቅዱስ ጳውሎስ ኃጢአተኝነታቸውን ከፊት ይልቅ ይጨምራሉ ነው፣ ክፉ ሀሳባቸው እየበዛ ይሄዳል ነው። ስለዚህ ምዕመናን ይህንን ነገር ለግንዛቤ እንዲረዳችሁ ነው የነገርኳችሁ። ጠቅለል ባለ መልኩ የፍርድ ቤቱ ሂደት ምን ይመስል እንደነበረ ከአባታችን ትንሽ የቀረውን ነገር ወንድማችን አቶ ታደለ እዚህ አጠገብ ይገኛሉ። እሳቸው መልስ ይሰጡበታል። ወደ እሳቸው እንሄዳለን። እንደምን አመሻችሁ። እንግዲህ ቀደም ሲል ወንድማችን ተመልደንም ማብራሪያ ሰጥተዋል። ወንድም አባታችንም ከዚህ በላለም ቀደም ብለው በዚህ ጉዳይ ላይ ማብራሪያ ሰጥተዋል። እና ለማንኛውም እንግዲህ ባለፈው ኦክቶበር 13 የፍርድ ቤት ውሏችን እንዴት እንደሆነ በአግባቡ ለመግለጽ ፈልጋለሁ። ብንከሰስም ወደ ፍርድ ቤትን በምንጓዝበት ጊዜ 23 ተከሳሾችን
ቤተ ክርስቲያን ከሳለች ቅዱስ አባ ደብረ ሰላም ቅድስት ማርያም ቤተ ክርስቲያን በመባል ነው ወደ ፍርድ አውደ ምሕረት ሄድ ነው። በዚህ ሰዓት ሁላችንም ግን በአውቶቡስ ላይ ተሳፍረን በመሰልየን የወጣ ነው ከቤተ ክርስቲያኒቱ ውስጥ ነው። ለማንኛውም ተሳፍሪዎቻችን ቤተ ክርስቲያናችንን ሳይደርሱ እንግዲህ በቤት አቅጣጫ እንደመጡም አናውቅም። መጥቶ ፍርድ ቤት ተገናኝተናል። በዚህ ሰዓት እንግዲህ ሁላችንም ይህን ነው በተከሰስንበት አብይ ጉዳይ ቤተ ክርስቲያኑን እነሱ ሊያዘጉ እኛም በተከሳሾች ላይ ሪስትሬኒንግ ኦርደር ወይም እገዳ ለማሳደር ነው የሄዱት። በዚህ ሰዓት ሁሉም ሰው እንግዲህ ምዕመናኑም አጅበውን የሄዱ ካህናት ሁሉ በጋራ በቆምንበት ሰዓት የተወሰነ እንግዲህ 3:30 PM ላይ ነው የዳኛዋ ችሎቱ ላይ የምትሰየመው። እስከ 3:28 ገደማ ድረስ ምንም አይነት እንቅስቃሴ ሳያደርጉ ተሳሾቻችን በግንባር አልተገናኙንም። በተለይ በጠበቃቸው በኩል ወደ እኛ መልእክት ደረሰ። የደረሰው ለጠበቃችን ነው። ይኸውም ክሱን እኛ ድሮፕ እናደርጋለን ወደ ስምምነት እንሂድ ሲሉ፣ በጥቅሉ ከተከሳሾቹ ከ23ቱ መካከል 5 ሰዎች ቀድሞ ወደ ፍርድ ቤቱ መግባት የነበረባቸው 5 ሰዎች ስለነበሩ የተቀሩት ወረፋቸውን ይጠብቃሉ በተለያየ ቦታ ሆነው። ስለዚህ ከነዚህ ከ5 ሰዎች ጋር እንግዲህ ድርድሩ መጀመሩ ማግባብ አይደለም። ሆኖም እነሱ ያመጡት ትልቁ ነገር ቤተክርስቲያን አትዘጋም፣ ቤተክርስቲያኒቱን ላለማዘጋት እኛ የተሻለውን መስዋዕትነት መክፈል ስላለብን እነሱ ቤተክርስቲያን እስካልተዘጋ ድረስ እስቲ የሚሉትን እናዳመጥ በሚል ወደ ድርድሩ እነሱ የመጡትን የድርድር መፍትሄ ሀሳቦች ብለን ያየናቸውን ነገር ለመስማት ሞከርን። አብዛኞቹ በምንመለከትበት ጊዜ በእውነቱ ይህን ያህል ቀደም ብሎ ቢያስቡ ቀደም ብሎ በርካታ ሽማግሌዎችን አባቶችን እዚህ ያሉትን ሰዎች ቢያዳምጡ የህዝበ ክርስቲያኑንም ገንዘብ ወጪ አድርገው ብታባክኑ ማለቅ ይችላል። በዚህም ሰዓት ግን እዛ ከደረሱ በኋላ ይህን ሁሉ ኦርኬስትራ ይህን ሁሉ ድራማ ከሰሩ በኋላ ደግሞ ስለ ሰላም የሰላም ዘንባባ አንጥፎ መጠየቃቸው በእውነቱ አንዳንዴ ልባቸው መሰበሩ በጣም ደስ ይለኛል። በሌላ በኩል ደግሞ በማይበት ጊዜ የደብሮ አስተዳዳሪ ተገንጥሎ ብቻቸውን አንድ ጥግ ይዘው እንደዚህ በብቸኝነት በመቋማቸው በጣም አዝናለሁ። እንደ አንድ ክርስቲያን ለልጆቻቸው መገንጠላቸው፣ ለህዝባቸው መገንጠላቸው፣ ይህን ሁሉ በማድረግ ደግሞ ወደ ራሳቸው ለመመለስ ባለማሰራቸው ደግሞ በአንድ በኩል ሌላ አዘኔታ አለኝ እና ሆኖም ፍርድ ቤቱ እንግዲህ ዳኛውም አላየናትም እስከ መጨረሻው እስከ ላይ 2:30 የሚፈጅ ነገር በሁለቱ ጠበቆች መካከል ነበረ ልውውጡ የሚከናወነው። እኛ ጋር መጥቶ አንድ ነገር ይነግራሉ፣ እዛ ከነሱ አንድ ነገር ያመጣሉ። በእንዲህ አይነት በመመላለስ ነው ያለው። ይሄ የፍሬምወርክ ነው፣ ክስ አይደለም፣ ውሳኔም አይደለም። ችግቱን እኛ ይጠቅመናል አይጠቅምንም፣ የቤተ ክርስቲያኑ ይጠቅማል አይጠቅምም፣ በዚህ ሁኔታ ለታወቀው ማህበረሰብ ይጠቅማል አይጠቅምም፣ ይህ ሁሉ ለተከሰተው ችግር ጠቀሜታ አለው የሚለውን ሁለት ፖይንት አስቀምጠን ወደ ጋራ ስምምነት የሚያመጣ ከሆነ ወደ ስምምነት እንሄዳለን። ያ እኛ እዚህ በእነሱ የሚመጣውን ፕሮፖዛል በእነሱ ጠበቃ በኩል የሚላከውን ሰነድ አይተን የቤተ ክርስቲያናችንም ለምዕመናኑም ሰላም፣ ፍቅርን፣ አንድነትን በጋራ የሚሆን ነገር ይዘን በምንመጣበት ጊዜ ከዚህ በእነሱ ለእነሱ ጠበቃ ራዲፋይ እናደርጋለን፣ ወደ እነሱ ጠበቃ እንመለሳለን ማለት ነው። ያ ተመልሶ ሁኔታዎች በአግባቡ ተረጋግተው ከተፈረመ በኋላ ነው ህጉ ኢምፕሊመንት የሚሆነው። እስከዛ ድረስ ማንም ሰው እዚህ መጥቶ አሁን በዚህ አካባቢ የሚወራ በርካታ ወሬዎች አሉ። የቤተክርስቲያን ማለታ መጥቶ ቁልፍ ተሰጥቷቸው ገብቷቸዋል ይላሉ አንዳንዶቹ። እኔ በጣም የሚደንቀኝ ነገር ከሳሽ ወደ ተከሳሽ ካምፕ መምጣት የሚችሉ የፍርድ ሂደት ሲጠናቀቅ ብቻ ነው። ሁሉም ሰው ከህግ በላይ ሊሆን አይችልም። ህግ መከበር እንዳለበት ጉዳዩ በህግ ተይዟል። እሳቸው ደግሞ ከሳሽ ናቸው። እንደው እንደ ካህን እንኳን ሮቶ እንዳይመጡ ክስ የመሰረቱ አባት ናቸው። ክስ የመሰረቱት አባት ዳኝነቱን ከእግዚአብሔር አልጠየቁም፣ ዳኝነቱን ከምድራዊ ዳኛ ነው የጠየቁት። እሳቸው ጋር በርካታ ሰዎች ለዳኝነት መጥተዋል። በትዳራቸው፣ በኑሯቸው፣ በተለያዩ መሰረታዊ ችግሮች ዳኝነትን የተማጠኑ በርካታ ሰዎች ነበሩ እዚህ ደብሮት። ዛሬ እሳቸው ግን በምድራዊ ዳኛ ነው የሄዱት። በእውነት የበደሉትን ህዝብ ቆም ብሎ አስቦ ህዝቡን ይቅርታ ብሎ መሬት ላይ ተደፍቶ መጠየቅ ነበረባቸው አባት ናቸው። ጥፋታቸውን 1, 2, 3, 4 ለመዘርዘር ይቻላል። ወደ ጥፋት ግን አንሄድም።
እንደ አንድ ክርስቲያን በይቅርታ የተሞላ ቡድን ነው በዚህ በኩል የቆመው። ስለዚህ ካምፓቸውን ነግሮ ከዛኛው ካምፕ እንዲወጡ ነው ቀደም ሲል ጥረት የተደረገው። ግን ከዛኛው ካምፕ የገቡበት ምክንያት ምን እንደሆነ በእኛም ግልጽ አይደለም። ሆኖም ለማንኛውም አሁን የፍርድ ቤቱ ይዘትን በተመለከተ ባለፈው ትናንትና ማብራሪያ ሰጥቻለሁ። በዛ ዙሪያ ላይ ቀጣይነቱ ይቀጥላል አይቀጥልም የሚለውን ነገር እነሱ የሚልኩትን ሰነድ አይተን እኛ የምንጠይቃቸውን ነገር ፎርማት አድርገን ይሄ ሁሉ ነገር ከተጠናቀቀ በኋላ ወደ ፍርድ ቤቱ ደብዳቤው ሲመለስ በዳኛዋ ይጸድቃል ማለት ነው። ያ ከጸደቀ በኋላ ወደዚህ ሲመለስ ህግ ሆኖ እኛም ተገደን እነሱም ተገደን እናከናወናል። አሁኑ ሰዓት ግን በሁለታችን በኩል ምንም የመስማሚያ ሰነድ ምን የሚዘጋጀው በዛ መስማሚያ ሰነድ ላይ እነሱ ልቦና ካላቸው ምን ጠይቃቸውን ጥያቄዎች ሁሉ አማርቶ ምን ጠይቃቸውን ጥያቄዎች ሁሉ ተረድቶ የህዝብ ጥያቄ መሆኑን የምዕመናን ጥያቄ መሆኑን እዛ ውስጥ የምናክላቸው ነጥቦች በሙሉ የምዕመኑ ጥያቄ መሆኑን ተረድቶ እንዲታ ሳይሆን እሽታን አክለው ከመለሱ የህዝበ ክርስቲያኑ ድምፅ ተሰምቷል። በጋራ ቆመን ጥንታ ቤተክርስቲያናችንን ለማነጽ በጋራ በአንድነት አንድ ስፍራ ላይ እንቆማለን ማለት ነው። እኛ የምንመልሰውን ጥያቄ ወይ እኛ የምንጀምራቸውን ሰነዶች አይ ይሄ እኛ አይመቸንም ካሉ አሉበት ይቆያሉ። ሊቲጌሽኑ ይቀጥላል እስከ ሁለት ዓመት ተኩል ድረስ ክርክሩ ይቀጥላል። ያ ለማንንም ማንንም የሚያሻማ ጉዳይ አይደለም። ይህን ተረድቶ በተለይ የተለያዩ ወሬዎችን ከየቦታው የሚያዘንቡ ሰዎች መረጃ ትጥረት ስላለ መረጃውን ካስፈለገ እኛ ቤተክርስቲያን አካባቢ ያለን ሰዎችም አለን። የተለያዩ ሰዎች በግል የምታውቋቸዋሉ። እኔንም በማንኛውም ሰዓት እየደወላችሁ ልትረዱ ትችላላችሁ። ምንም ችግር የለም። ከእናንተ ጀርባ የተጠበቀ ነገር የለም። እኛ እውነትና እውነት ስለ እውነት የሚቆም ኃይል ነው የምፈልገው። ለእውነት ሁላችሁም ቆማችሁ ሁላችሁም ለቤተ ክርስቲያናችሁ አንድነት አምራችሁ የተከፋፈለም ካለ በሀሳብ የተለወጣችሁ ሁሉ ወደ አንድ ቦታ ቆም ብላችሁ የምታስቡት ለአባ ገሌ አይደለም፣ ለመምህር ገሌ አይደለም፣ ለእመቤታችን ብላችሁ ለእግዚአብሔር ብላችሁ ወደ አንድ ቦታ ቆማችሁ ቤተ ክርስቲያናችሁን በጋራ ለማዳን ትክክለኛ አስተዳደር ለማጥረት ማድረግ መቻል አለባችሁ ብዬ አምናለሁ። ስለዚህ ጥያቄ ካለ በዚህ ዙሪያ ላይ እኔም ሌሎች ወንድሞቼም በጋራ መልስ ልንሰጣችሁ እዚህ ተዘጋጅተናል። ያለጋችሁትን መጠየቅ ትችላላችሁ። አመሰግናለሁ። እሺ፣ ለአቶ ታደለ እንግዲህ እግዚአብሔር ይስጥልን በሚገባ በዝርዝር አስቀምጠዋል። ቤተክርስቲያኒቱ በአንዳንድ ድረ ገጾች እንደተገለጠው አባታችን ሊቀመንበራን ቁልፉን ተረክበው ገብተዋል። እንዲሁም ደግሞ ጥቂቶቹ የቦርድ የወረደው ቦርድ አባላት በስልጣናቸውን ተረክበው እያገለገሉ እየሰሩ ነው የተባለው ፍጹም ከእውነት የራቀ ነው። እንግዲህ ሰው በሁለት ነገር ይዳኛል። አንደኛ በህሊናው ነው፣ ከዛ በመቀጠል ደግሞ በእግዚአብሔር ህግ፣ ከዛ ከዘለለ ደግሞ በሚኖርበት ህግ ይዳኛል። በእግዚአብሔር ፊት ህግን የሚያደርጉ ይጸድቃሉ እንጂ የሚሰሙት ብቻ አይጸድቁም ነው የሚለው እና ለመስበክ እውነት ከእግዚአብሔር ዋጋ ለማግኘት እውነት መንፈሳዊነቱ ካለ ቅንነቱ ካለ የሚያጋጭ ነገር የለም። እግዚአብሔርን ለማገልገል ከሆነ ጠባችን ቤተክርስቲያኒቱን የተሻለ መንፈሳዊ ደረጃ ላይ ለማድረስ ለፍቅር ከሆነ ያባላል ነገር የለም። አሁን ችግሩ ያለው እየተጋጨንበት ያለው ገመድ ጉተታ ሆኖ ምክንያቱም የተለያየ አላማ የተለያየ አጀንዳ እንዳለን ከስራችን ከፍሬያቸው ታውቋቸዋላችሁን የሚለው ሰው በፍሬው ነው የሚታወቀው። ጸሎተኛ ሰው ከጸሎት ውጭ ሌላ ነገር የለም። የሚያመሰግን ሰው ያመሰግናል። እንዲሁ ደግሞ በስጋ ስራ የሚገለጥ ሰው በስጋዊ ነገሩ ይገለጣል። አንድ ሰው ዝሙት በበዛበት ዳንኪራ በሚረገጥበት እግዚአብሔር በማይከብርበት ቦታ ላይ ሂዶ ቢያመሰግን ለብዙዎች ትንግርት ነው የሚሆንበት። ምንም እንኳን በየትኛውም ዓለም ብንኖር ብንሄድ መንፈሳዊነታችንን መጠበቅ ቢኖርብን የምንጸልይበት እግዚአብሔርን የምንገልጥበት ኑሯችን በሁሉ ቦታ ቢኖርም ቢሆንም እንኳን ነገር ግን እንዲህ አይነት መንፈሳዊ ስርዓቶችን እንድንፈጽም የምንታዘዝባቸው ቦታዎች ጊዜያቶች አሉ። እንደዛ ሁሉ ቤተ መቅደስ ውስጥ መንፈሳዊ ቤት ውስጥ ሰው ሊያደርገው የሚገባው ነገር በመጽሐፍ ተዘርዝሯል። አባቶች የሰሩትን የድንበር ምልክት አታፍርስ ነው። ቤተክርስቲያን በጸብ በክርክር በመለያየት ስጋዊ ስራን በመስራት መገለጥ የለባትም። የቤተክርስቲያን መገለጫዋ ይቅርታ ነው። የቤተክርስቲያን መገለጫዋ ፍቅር ነው። የቤተክርስቲያን አገልጋዮች መገለጫቸው ትህትና፣
የቤተ ክርስቲያን አገልጋዮች መገለጣቸው ራስን መግዛት ለሌላው ይሻላል የሚለውን ነገር ማሰብ ነው። ለእግዚአብሔር ራስን መስጠት ነው። ወንድሞቹ ለእግዚአብሔር ንጹህ ያው መስዋዕት አድርጋችሁ ትሰጡ ዘንድ ሰውነታቸውን አሳልፋችሁ ስጡ ነው። ይኸውም ለአይምሮ የሚመች መንፈሳዊ አገልግሎታችሁ ነው። በቃ ለአይምሮ የሚመች ከራሳችን ጋር ይጋጭ ነበረ እና እንመለከት የነበረው ነገር አሁንም በእውነት በስልክ መስመሩ ላይ ገብተው ወንድሞች እህቶች ሊሰሙ ይችላሉ። በእውነት በዚህ በኩል ያሉት አባቶች የካህናት የሚመጣ ነው ሁሉ ድምፅ እንግዲህ 1400 በላይ ምዕመን አሁን ሰዓት ላይ እየተካሄደ ያለውን መንፈሳዊ ሂደት በመደገፍ በመስማማት ፍቅር እንዲሰፍ ለውጥ እንዲመጣ አሁንም በሩን ከፍቶ እጁን ዘርግቶ እየጠበቀ ነው። እንግዲህ ለፍቅር ለእርቅ ደግሞ ልባችን የሁላችንም ተሰብሮ እግዚአብሔር የሚወደውን ነገር እንድናደርግ እግዚአብሔር ይርዳን። አባታችን ወንድማችን አቶ ታደለ በስፋት ገልጸዋል። አሁን ደግሞ ዶክተር አልማዝ አጠገቤ ይገኛሉ። እንዴት ስለ ሂደቱ የሚሉን ነገር ይኖራል። ወደ እሳቸው እንሄዳለን። ይስጥልኝ። እንዴት አመሻችሁ አድማጮች? ነገር ቢደጋገም አይጠቅምም እና ምለው ትንሽ ነገር ብቻ ነው። ያው አቶ ታደለም ሌሎቹም በደንብ አስረድተውታል። ትናንት የተነጋገርንበትን ጉዳይ ባጭር ባጭሩ አድገው ጥሩ አድገው አስቀምጠውታል። አሁን እኔ ማለት የምፈልገው ዳኛዋ የሰጡትን መብት እና ግዴታ ነው። ምንድን ነው ያሉት ዳኛዋ? ብዙ መጥፎ ሁኔታ እንደተፈጠረ ከቀረበልኝ ክስ አይቼዋለሁ። የክስ አቀራረቡም በጣም የሚያሳዝን ነው። ቋንቋውም ይዘቱም ሁሉ ደግነት፣ ትህትና የማያመለክት ነው እና ይህ አሳዛኝ ነገር ቤተ ክርስቲያን አካባቢ ማድረግ አልነበረበትም ብለው ይህንን ነገር እንግዲህ ወደ መፍትሄ ለመውሰድ የተስማማችሁበት መሰረታዊ መዋቅር አለ። በዛ መሰረት ተወያይታችሁ ዝርዝሩን አውጥታችሁ በዛም በኩል በከሳሽም በኩል በተከሳሽም በኩል ያሉት ሰዎች እና ደጋፊዎቻቸው በደንብ አድቅቀው በአማርኛ ተተርጉሙ ለሁሉ እንደሚገባቸው ሆኖ ተከራክረውበት መከራከር መወያየት ጥሩ ነው፣ ፋት የለውም። እና ነገር ግን ቤተ ክርስቲያናችሁ ወደ መፍትሄ እንድትሄድ አንድ ስምምነት አድርጋችሁ ያን ስምምነት እኔ ጋ አምጡ። እኔ ጋ መጥቶ ከፈረምኩበት በኋላ ያ ህግ ነው። ከዛች ስምምነት አንዲት ነገር የሚጥስ ቢኖር ፍርድ ቤቱን እንደናቀ የፍርድ ቤቱን ትዕዛዝ እንደጣሰ ተቆጥቶ እርምጃ ይወሰዳል። ድንበር ያለ ነው። አሁን የእነሱ ጠበቃ እንግዲህ እያረቀቀ ነው ብሎ ዛሬ እንደሚልክለት ነግሮኛል። እና ያ እንግዲህ ሲመጣ እኛ ደግሞ በተከሳሽ በኩል ያሉት እና ቤተ ክርስቲያን የሰውነት ደህንነት ለመጠበቅ የሚታገሉት ሰዎች ደግሞ አይተው የተባባልነው አጠቃላይ ሁኔታ ነው በቀደም የተባለው። ነገር ግን አሁን ዝርዝሩ ላይ ይህን እንጀምራለን፣ ይህን አንስማማ፣ ይህን እናደርጋለን ብለው ተመካክረው እንግዲህ እግዜር ያሳየት ወደ 23 ሰው ነው የተከሰሰው። ወደ 12 ካህናት ናቸው ከዛ ውስጥ የተከሰሱት። አሁን ክሱ ቢወድቅም ከሳሾቻቸውና እነዚህ ሰዎች ስምምነት ላይ መድረስ አለባቸው። ቤተ ክርስቲያኒቱ እንደገና ተመልሳ ወደ ትክክለኛ መንገድ እንድትሄድ እና እንግዲህ በሚቀጥሉት ቀናት ምናልባት ሳምንትም ከዛም በላይ ሊወስድ ይችላል። ምክንያቱም 23 ሰው ነው ተነጋግሮ መወሰን ያለበት። ያ እንደሆነ እንግዲህ ተስፋ አለኝ አንድ ስምምነት ይደረሳል። ያ ስምምነት ደግሞ ለማንም ክፍል ሲባል ሳይሆን ቤተ ክርስቲያኒቱን እና ደህንነቷን የሚጠብቅ የሰው ልጅ መብት የሚያከብር የተነሱ እንደ ግል ቤት ከሌ ውጣ ከሌ ግባ ማለት አይቻልም፣ ምንም ችግር ሳይኖር ያው። ስለዚህ እነዚህን ሁሉ አጣጥመን ስናበቃ ስምምነት ይደረሳል። ያ ስምምነት ክቡር ዳኛዋ ጋር ሄዶ ሲፈረም ነው አዲስ እንቅስቃሴ የሚጀመረው። አዲስ ቦርድ ይመረጣል። አስመራጭ ኮሚቴ እንዴት እንደሚመረጥ አሁን በረቂቅ ሀሳቡ አለ። ዝርዝር ያስፈልገዋል። ትንሽ ገለጥ ገለጥ ማድረግ ያስፈልገዋል። ስለዚህ ይህንን
የማርያም ወዳጆች ሁሉ በትግስት እንድትጠብቁ እናሳስባለን። አመሰግናለሁ። እሺ፣ እግዚአብሔር ይስጥልን። ዶክተር አልማዝ እንግዲህ የፍርዱን ሂደት በስፋት ዘርዝረው አስረድተውናል። ምን እንደተወሰነ ያው መቼስ በፍርድ ቤት ውስጥ የነበራችሁ ሰዎች ብዙዎቻችሁ ሰምታችኋል። ዳኛዋ በእውነት ቃለ እግዚአብሔር ታዋቂ ናት። መረዳት እንደቻልኩት እንግዲህ ምንም እንኳን በውጭው ዓለም ኖረን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ውስጥ ያለ ዳኛ ባይዳኝንም፣ ነገር ግን እንደተነገረኝ ከሆነ የክርስትና እምነት ተከታይ የሆነች ቤተክርስቲያን በመዘጋቱ በጣም ያዘነች የሀገራችንንም የኋላ ታሪክ የምታውቅ ናት። እንግዲህ እኛም ደግሞ ኢትዮጵያውያን እንደመሆናችን መጠን ለቤተክርስቲያን ያለን ፍቅር በጣም ታላቅ ነው። በጣም የሚያሳዝነው ትላንትናም ለመግለጽ ሞክሬ ነበረ፣ እግዚአብሔር ለሰዎች ልጆች ደህንነት ሰዎች በኃይል በጸጋ በክብር በምድር በሚኖሩበት ጊዜ ከጠላት ዲያብሎስ እንዲጠበቁ የመንፈስ ቅዱስ ፍሬ እንዲያፈሩ በመካከላችሁ አድር ዘንድ መቅደሴን ስሩልኝ ያለ እግዚአብሔር ነው። እግዚአብሔር መቅደስ እንዲሰራለት ጠይቆ መቅደስ ሰርቶ አምልኮት የሚፈጸምበት ስብሐተ እግዚአብሔር የሚደርስበት እግዚአብሔር በምንም ምክንያት ሊዘጋ አይችልም። እንግዲያው በጌታ ኃይልና ችሎት የበረታችሁ ሁሉ የዲያብሎስንም ሽንገላ ትቃወሙ ዘንድ እግዚአብሔርን ጦር ዕቃ ሁሉ ልበሱ ነው የሚለው ኤፌሶን ምዕራፍ 6 ከቁጥር 1 ጀምሮ። ሰው በተዳበው ጤናማ ህይወት ሊኖረው የሚችለው ልጆች የእግዚአብሔር ስጦታዎች ናቸው። የሆድን ፍሬ የእግዚአብሔር ነው ተብሎ እንደተጠቀሰ መልካም ፍሬ ማግኘት የሚችለው በጤንነትም ቢሆን ጸበሉን እየጠጣ የአባቶቻችንን መስቀል በእውነት እየተሳለምን እየተባረክን በኃጢአት ወድቀን በጽድቅ የምንነሳበት ዘላለማዊ ክብር የምናገኝበትን ስጋውን የምንበላበት ክቡር ደሙን የምንጠጣበት ቤተ እግዚአብሔር ቤተ ክርስቲያን ስትዘጋጅተናል። እንደውም እኛ በመጽሐፍ ተጽፈውልን ታሪካቸውን አብነት አድርገን የምናከብራቸው ቅዱሳን አንስት ቤተ ክርስቲያንን ሲያስከፍቱ ነው ያየን። በተለይ በቅርቡ መስቀሉ እንዲገኝ ፈለግ አብነት የሆነች እሌኒ ንግስት እያበነገሰበት እጇ ስልጣን ባገኘበት እግዚአብሔር ኑሯን ታሪኳን በቀየረበት ጊዜ ያደረገችው የተሰወረው ብርሃን እንዲገለጥ መድኃኒት ለዓለም ሁሉ እንዲደርስ ነው ያደረገች። እኛ ደግሞ ስልጣን ሲስ ስናገኝ ገንዘብ ስናገኝ የተሻለ ሀገር ስንመጣ እግዚአብሔር ቤት ስንቀርም ድፍረት እንወርሳለን፣ ትህትናችንን እንጥላለን፣ ቤተ ክርስቲያንን እንዘጋለን፣ አገልጋይ ካህናቱን እናባረራለን፣ ዲያቆናትን እንጸየፋለን፣ እንሳደባለን። ይህ ተገቢ አይደለም። በማንኛውም እውቀት በማንኛውም የስልጣን ደረጃ በተለይ እህቶች እናቶች ብዙ ደጋግ እናቶች አሉ በመጽሐፍ የተጻፈ ታሪካቸው አብነት አርአያ የሚሆኑ ስለዚህ እነሱን አብነት ልናደርግ ይገባናል እንጂ ትላንትም እንዳልኩት ፈረስ በልጓን እንደሚመራ በሴት የምትመራ አይሁን ነው። አርአብ ናቡቴን ሲገድል ሲያስገድል ለዛ ሁሉ ታሪክ አስፈጻሚ የነበረችው ኢዛቤል ናት። ዛሬም ብዙ ብዙ የቤተ ክርስቲያን ግድፈቶች ስህተቶች ሲፈጸሙ የሚሰሩ እህቶች ሴቶች ናቸው። እና ደጋጎቹን እንምሰል፣ ደጋጎቹን አርአያ አብነት እናድርግ። እግዚአብሔር በእውነት ኢትዮጵያዊ አድርጎ በዛች ምድር ላይ እንድንፈጠር እንድንወለድ ያደረገ ይችን አይማት ኃላፊነት ወስደን እኛ የደረስንበትን መልካም ህይወት ለመጪው ትውልድ እንድናስተላልፍ ነውና ይቺ ቤተክርስቲያን መቼም ክፍት ሆና እንደምትቆይ ትልቅ ነገር በዳኛዋ ተነግሯል። እግዚአብሔር ይመስገን። እግዚአብሔር እሷ ላይ አድርጎ ብዙ አስተምሯል። መጣላታችሁ መጨቃጨቃችሁ ተገቢ አይደለም ብላለች። እንግዲህ እግዚአብሔር በአንድ መሬላም ይናገራል። አስተዋይራለሁ በጥልቅ ሰው አንድ ቃል በጩ ነው። ትላንትና ተምረናል። ወደ ጥያቄና መርሱ ከመሄዳችን በፊት የመጨረሻውን ለማብራሪያ አባታችን ዶክተር አክሊሉ አጠገቤ ይገኛሉ። እሳቸው ደግሞ ዝርዝር አድርገው ያስረዱንና ምዕመናን አምስት ስታርን በመጫን ቅደም ተከተላችሁን መጠበቅ ትችላላችሁ። በቀጥታ ከእሳቸው በኋላ ወደ ጥያቄና መርሱ ነው የምንሄደው። አጠር እያደረጋችሁ አስተያየት ወይም ጥያቄ መጠየቅ ትችላላችሁ። ቀጥታ ወደ አባታችን ወደ ዶክተር አክሊሉ ይሄዳል። እንደምናመሻችሁ አድማጮች፣ ምናልባት ይህን ሰሞን ድምፄን አልሰማችሁም። በአጋጣሚ ዛሬ ድል ስላገኘው ከእናንተ ጋር አንድ ሁለት ቃል ጣል ለማድረግ እግዚአብሔርን አመሰግናለሁ። እኔ ልል የምፈልገው ብዙ አይደለም። እናንተም
እኛም የኢትዮጵያ ቤተ ክርስቲያን ልጆች ነን። የኢትዮጵያ ቤተ ክርስቲያን ያስተማረችው ትህትና ነው። ቀደም ብለው በትምህርታቸው የበለጸጉ በትምህርታቸው አንቱ የተባሉ እንደ ተራሰው አንገታቸውን ጎንበስ አድርገው ያለፉ አሁን ዛሬ ለእኛ ትምህርት የሰጡ ስማቸው እንኳን ሳይታወቅ እነማን ናቸው መባል የደረሱ አሉ። እነዚህን የሰጠች ይቺ ቤተ ክርስቲያን በመሆኗ ነው እዚህ ቤተ ክርስቲያን አካባቢ የምንገኘው። እኔም እናንተም ደግሞ አንድ ነገር ነግራችሁ የምፈልገው ለቤተ ክርስቲያን መሰደ ታላቅ ክብር ነው። እግዚአብሔር ይመስገን። እኔ በዚህ በታላቁ እድሜ በአሁኑ ሰዓት እግዚአብሔር በሰጠኝ እድሜ ነው ያለሁት። በቂ እድሜ ሰጥቶኛል፣ እግዚአብሔር ይመስገን። በዚህ እድሜ ላይ ደግሞ የበለጠ ጸጋ ሰጠኝ። የሰጠኝ ምንድን ነው? በእመቤታችን መድረክ ለመሰደብ፣ ለመዋረድ፣ ለመወቀስ እግዚአብሔር እድል ስለሰጠኝ አመሰግነዋለሁ። ምክንያቱም ጌታ ኢየሱስ ክርስቶስ ከኔ የበለጠ ተሰድቧል፣ ከኔ የበለጠም ተሰቅሏል። እንደዚህ ያለ እድል ወደ እሱ ጠጋ ለማለት ለመሞከር ሳይሆን በትንሿም ቢሆን እድል ማግኘቱ ጸጋ ነው። ሌላው ልላችሁ የምፈልገው ወደፊት ተመልከቱ። የኋላው ቅርስ ይዛችሁ ወደፊት ተመልከቱ። ወደፊት ከፍ ከፍ ወዳለ ደረጃ ለመድረስ ድረሱ። እዚያ ለመድረስ ደግሞ እውነት መጨበጥ ያስፈልጋል፣ ለእውነት መቆም ያስፈልጋል። አንዳንድ ጊዜም ያልሆነ ነገር ሲደረስ ትዕግስት ያስፈልጋል። ይህንን ሁሉ እያደረጉ ነው በዚያ አካባቢ ያሉ ወጣቶች። በዚህ አካባቢ ያሉ ወጣቶች ስላቸው አንዳንድ ጊዜ ምናልባት የ12 የ13 ዓመት ህጻናት አይደሉም። ከፍ ከፍ ያሉ ትምህርት የቀሰሙ ያገቡ የወለዱ ለቤተ ክርስቲያናቸው የቆሙ እንደዚህ ያሉትን ልጆች ደግሞ ማየት ራሱ ትልቅ ደስታ ነው እና እግዚአብሔር በጸጋይችን ቤተ ክርስቲያን ለወደፊት በበንነተ ሁላችሁም እስካሁን እንዳደረጋችሁት ወደፊትም አድርጋችሁ ከፍተኛ ቦታ ደርሳ ኢትዮጵያን እንድትረዳ ኢትዮጵያውያንን እንድትደግፍ ለማድረግ እግዚአብሔር ይርዳን ነው የምለው። በደህና አምሹ። እንግዲህ አባታችን ዶክተር አክሊሉን ብዙዎቻችን የምናውቃቸው የሀገር የቤተክርስቲያን ቅርስ ናቸው። በእውነት ትልልቅ አረጋውያን ሽማግሌዎች በመካከላችን በኖሩ ቁጥር ጥቅሙ ለኛ ነው። የወለደን አባቶቻችን አረጋውያኑ በመኖራቸው ብንጣላ እንታረቃለን፣ ብንጋጭ እንስማማለን፣ በተሳሳተ መንገድ ብንሄድ እንመለሳለን እና እሳቸውም በእውነት መሰደብ፣ መነቀፍ፣ በማንኛውም ነገር በሚደርሰው መንፈሳዊ አገልግሎት ላይ እግዚአብሔርን ብለን እግዚአብሔርን ሽተን በምንሰራው በጽድቅ ስራ ስለ አገልግሎታችን እግዚአብሔርን ስለ መታዘዛችን የሚደርስብን ማንኛውም ነቀፌታ ስድ ብጽዋን እንደሚያሰኘን እግዚአብሔርን ክብር ጸጋ እንደምናገኝ ይነግረውናል። እንግዲህ ስድብ ደግሞ የሰይጣን ነው። የስድብን ቃል ቅዱሳኑ ላይ ይናገር ዘንድ የስድብ አፍ ተሰጠው ነው የሚለው። በዚህ ዘመን እንግዲህ የመጨረሻው ዘመን ዋዜማ ላይ ያለ ነው። የተማርነው ትምህርት ያነበብነው የቅዱሳት መጽሐፍት በረከታቸው ሁሉ ቅዱስ ጳውሎስ እንዳለ እግዚአብሔር ሰው ፍጹም ለበጎ ስራ የተዘጋጀ ይሆን ዘንድ እግዚአብሔር መንፈስ ያለበት መጽሐፍ ሁሉ ለምክር፣ ለተግሳጽ፣ ልብንም ለመግዛት፣ ራስንም ለማጥናት ይጠቅማል ነው። መጽሐፍ ማንበባችን፣ ክርስቲያን መመላለሳችን፣ መንፈሳዊ መሰኘታችን በክፉ ዘመን በጎ ሆኖ ለመገኘት ላለመሳደብ፣ መሰደብ ጥሩ ነው እንዲህ ለመሆን ነው እና እግዚአብሔር ንግግራችን በጨው የተቀመመ እንዲወጥልን በጎ የሚጠቅም ነገር እንድንናገር ሁላችንን የሚርዳን። ከዚህ በመቀጠል 5 ስታር እየነካችሁ ቅደም ተከተሉን መያዝ ትችላላችሁ። እንግዲህ አስቀድሜ እንደተናገርኩት በጸሎት የተጀመረ መርሃ ግብር ነው። እግዚአብሔር ያለበት መርሃ ግብር ነው። የምንወያየው መፍትሄ ለማምጣት ነው። እንድንስማማ
ክፉ የሆነ ሐሳብ ካለን እንኳን የማይጠቅም ነገር እንኳን ቢኖር ይጠቅማልና ለዛሬ እንደው በለዘበ በጫው አንደበት ያላችሁ ሰዎች ሁላችሁም እንደተላንተነው አስተያየታችሁን ሁላችሁም እንድትሰጡ ነው የምማጸነው። አሁን መስመር ላይ ብዙ ሰዎች ይያወጣችኋል። እንግዲህ በቀደም ተከክሮ መሰረት ይላለው እያገለ ሁላችንም እንግዲህ እንዲደርሰን ወጣብ ያደረጋችሁ ሰዓቱን ተናገራላችሁ ስልኩን አንዩት አድርገው መናገር ይችላል። 5107 እሺ ቀጥሉ። አመሰግናለሁ። ደምና መሻችሁ እግዚአብሔር ቤተሰቦች የምሰጠው አስተያየት ነው። እግዚአብሔር አምላክ በነገሮችና በጉዳዮች ሁሉ ቅዱስ መንፈስ ይላክልን ለእናንተን ብርታት ጥንካሬውን ይሰጣችሁ ቅዱስ አምላክ አብሯችሁ ያስተማራላችሁ። ክርስቲያን ክርስቲያን የሚባለው ጸንቶ ሲቆም ነውና ማህበረ ምዕመናንን ጸንቶ ይቆም ዘንድ ለመጠየቅ ነው። ይሄ የምናደርገው የቤተ ክርስቲያናችንና ለድንግል ማርያም ለእናታችን ቤተ ክርስቲያን ነውና አትፍሩ። ፍርድ ከመድኃኔዓለም ስለሆነ የእሱ ድንቅ ታምር ያላችሁ እኛ ምዕመናን በጉዳዮችን ሁሉ የሚመለከተን ሁሉም ቦታ ላይ አስተያየት መሳተፍ ሳይሆን ሁላችን ብዙዎቻችን ደግሞ ጸሎት በጣም ትልቅ ነገር ነው። ይሄ ለእኔ በጣም ትልቅ ድል ነው የሰሞኑ እጅግ የተደሰትበት እና ስለዚህ ደግሞ አሁንም ይህንን ጸሎት አድርገን እንድንቀጥልበት አባቶችም በየገዳሙ የምናውቃቸው ብዙ አሉ እንድናጸልይ እና ከመጨረሻው ድረስ እግዚአብሔር አምላክ ሰላምን እንዲያመጣልን ነው። አንድ መልዕክት ደግሞ አባታችን ድንገት ላይ ላይ ካሉ ሊቀ መምህራን እጅግ ጋር እየጸልያሉ አሁን አላውቅ ማስማቸው እውነት መልሶ ሁሉም ነገር ትቶ አሁን ተጎን ከአባታችን ጋር ሊጠልቃው ቡና ቆሞ እንዲያሳየን ቅዱስ መንፈስ ይላክልን። እግዚአብሔር አመሰግናለሁ። እሺ እግዚአብሔር ይስጥልን። በእውነት በመከራ በችግር ውስጥ ያለ ክርስቲያን ቅዱስ ዳዊት እንዳለ በመከራ ተንክረኝ እኔም አድንሃለሁ እንላለው እና እንግዲህ እግዚአብሔር ውጪ የሚያድነን የሚረዳን ማንም የለም እና እንግዲህ ቤተክርስቲያን ይህን መከራ ይህን ችግር አሳልፈው ሁላችን በፍቅር በመልካም በተቀደሰ ህይወት እንድንኖር የጸሎት የምህላ ጊዜ አውጃ አሁን ጸሎት እየተደረገ ነው። ሁላችሁም ከምሳት ጀምሮ እየመጣችሁ ጸሎቱን እንግዲህ መሳተፍ መካፈል ትችላላችሁ። እንዲሁም በቤታችን ውስጥ ሁላችንም በመላው ዓለም ያለን ክርስቲያኖች ክርስቲያን ችግር የኛ ችግር ነውና እንግዲህ ጠላት ዲያብሎስን ድል የምናደርገው በጸሎት ስለሆነ ቅዱስ ጳውሎስን በጸሎት ጽኑ ስላለ እንደው ይህ ችግር ብቻ ስለደረሰ ሳይሆን ጸሎት ህይወት ነው፣ ጸሎት ገንዘብ ነው፣ ጸሎት መልካም ነገርን የምንቀበልበት ከእግዚአብሔር ጋር የምንነጋገርበት ስለሆነ ሁላችንም በጸሎት እንድንጸና ነው ማሳሰቢያ የሰጡት። እንግዲህ በዚሁ አጋጣሚ አባታችንም የሚሰሙ ከሆነ ሌሎችም አካላት ሁላችንም ጠቃሚ ምክር ስለሆነ እግዚአብሔር እንግዲህ በጎውን ቃል ሰምተን እንድንለወጥበት ሁላችንን የሚርዳን 1591 መስመሩ ክፍት ነው። መቀጠል ይችላሉ። የመጨረሻ ቁጥርን መንገር ትችላሉ? 1591 እግዚአብሔር ይስጥልኝ። ይሄ ብዙ ተሰጠኝ። በጣም ነው የማመሰግነው። መቼም ብዙዎቹ ተናግረውታል፣ መጨመር አስፈላጊ አይደለም። ግን ከሁለቱም ወገን እኛ የምንፈልገው መስማማታቸውን ነው፣ መፋቀራቸውን ነው። ስለዚህ ባለፈው እንደተናገር ነው ዳኛውም የተለየ አስተያየት አልሰጠችም። እኛ ክርስቲያኖች ደግሞ በፍርድ መንገድ ሄደን የምናገኘው ነገር የለንም። የምናገኘው ነገር ቢኖር ምንድን ነው? በይቅርታ በጸሎት ሌሎቹም እንዳሉት በይቅር ባይነት እግዚአብሔርን ጠይቆ ሰላምን ማምጣት ነው። እዚህ ላይ አንድ ልጠቅስ የምፈልገው ነገር አለኝ። ምናልባት አንድ ደቂቃ ሁለት ደቂቃ ስብ ይሆናል። አይን ገዲ እንድትሆን ነው የምፈልገው። የእኛ ቤተ ክርስቲያን አይን ገዲ በይሁዳ በራ ውስጥ የምትገኝ ቦታ ናት። ዳዊት የተደበቀባት ብዙም ጊዜ ሳኦል ዳዊት ሊገለው ይፈልግ ነበር። ሁሉም ያውቀዋል። ዳዊት እሱ እንዳያገኘው አንድ ዋሻ ውስጥ የተደበቀባት ቦታ አይን ገዲ ናት። ሳኦልም ዳዊት የተደበቀበትን ቦታ ስላወቀ
3000 ወታደሮችን የሰለጠኑት ከዛ በላይ የሆኑትን ይዞ ወደ ይሁዳ በረሃ ሄደ። ዳዊት አጠፋው ጥፋት የለም። ፍልስጤሞች ወገናቸውን ተጠብቃለሁ ያለውን ጎልያድን ስለገደለላቸው ለእስራኤል ሰላም ስለሰጠ እርሱንም ከአስራ ስላፈረሰው ብቻ ሊገሉ ይፈልግ ነበር። ብዙ ጊዜ ስቶታል። በመጨረሻ ላይ ሊቆራርጠው የሄደው ወደ አይን ገዲ ነው። በረሃ ስለሆነ ሳኦል ወደ ሰዋሽ ነው ውስጥ ይገባል። ይህን ጊዜ ዳዊት ወገኖች፣ ዛሬ እግዚአብሔር ጠላትን አሳልፎ ሰጥተዋልና ግደለው አሉት። ዳዊትም ሰይፉን ይዞ ሳኦል ወደ ተኛበት ሄደ። ቀስ ብሎ የንቅስናው ልጅ ቆረጠው። ሳኦል አላወቀም። ሳኦል የሚያደርገውን ጨርሶ ከወጣ በኋላ ዳዊት እንዲህ አለ፣ ንጉሴ ሳኦል ሆይ ባሪያ ይጠራሃል አለው። ዞር ሲል ዳዊት ስለምን ትፈልገኛለህ? ስለምን መጽሄታች ትሻታለህ? ምን አረኩህ? ይኸውልህ ዛሬ ልጀልህ ይችል ነበረ። ምልክቱን እይ፣ ከንቅስና ላይ ይችን ጨርቅ ቆረጥኩኝ። ይህንንም በማድረጌ ተጸጸትኩኝ ብሎ በጣም እየዬ ብሎ አለቀሰ። ሳኦልም ዞር ብሎ ልጄ ዳዊት አንተ ብሩክ ነህ፣ አንተ ይተባረክ ነህ ያለው። እውነት አንተ ጻድቅ ነህ ብሎ መሰከረለት። ከዛ ቀን ጀምሮ ሳኦል ዳዊትን ሊፈልግ ሊገለውም አልፈለገም። ዳዊትን በሰላማዊ መንገድ ኖረ። አይን ገዲ የሰላም ቦታ ሆነች፣ የፍቅር ቦታ ሆነች። አሁንም እኛ የምንፈልገው ቤተክርስቲያናችሁን አይን ገዲ እንድትሆን ነው፣ የፍቅር ቦታ እንድትሆን ነው፣ ለሌሎቹ አርያ እንድትሆን ነው። እንዲ አሁን ይሄ ወጣቱ በክርስትና ያልጠነከረው ለትውልዱ ምን እያስተማር ነው ነው? ይህንን ነገር በሙሉ ትተን አሁንም ያሉትን የቦርድ አባላቱን እንዲሆን ያላቸውን መልካም አስተያየት በስልክ እየሰጡ ቤተ ክርስቲያናችን ምሳሌ እንድትሆን ለሌላው አርያ እንድትሆን አይ እንግዲህ ማድረግ አለባቸው። ምን አስቸኮለን? ምን ነው ሁሉንም እኮ ሞት እያነሳው እየለያየን ይሄዳል አይደለም እንዴ? ለየትኛው እድሜ ነው እንድሮጠው? ለየትኛው እድሜ ነው ይህን ያህል ሰጥ ገባ? ምን አለ በእውነት በዚህ አንደበቱ ሌሎች አስተማሪዎች እየተፈጠሩ መንፈሳዊ ነገር ብንማርበት ምን አለ? ስለዚህ ሁላችንም ተሳትፈናል። ይሄ እንደው የሁሉም ኃጢአት ነው፣ የሁላችንም ኃጢአት ነው። አሁን መስመሩ ቢቻል ቢቻል እነዛ ወገን የሆኑት የሁለት ደቂቃ ሰዓት ይሰጣቸውና መጥተው ወደ ሰላም መንገድ እንዲመጡ ሽማግሌዎችም ቢሆን ተመርጠው ቶሎ ጊዜው ሳይፈጅ ቤተ ክርስቲያናችንን አይንገዲ እንድናረጋት እንፈልጋለን። በዚህም እንግዲህ ሁላችንም እግዚአብሔር ይርዳ። ስላዳመጣችሁ እናመሰግናለሁ። እግዚአብሔር ይስጥልኝ። እሺ፣ ቃላት ያሰማልን። በዚህ ላይ አስተያየት ወይ መጨመር ተገቢም አይደለም። እንደ ማሳሰቢያ ብዙ ሰው ሊደርሰው ስለሚገባ የምናስተላልፈውን መልእክት እባካችሁ አጠር እያደረግናል ያ የወንድማችን ወይም አባታችን ቃል ተግባራዊ እንድናደርግ ሁላችንንም እግዚአብሔር ይርዳን። 0354 መስመሩ ክፍት ነው። አስተያየት መስጠት ይችላሉ ወይ ጥያቄ መጠየቅ ይችላሉ። እሺ፣ ስለተሰጠኝ እድል በጣም አመሰግናለሁ። እግዚአብሔር ይስጥልኝ። ብዙ ነገር ተገልጿል፣ ግን እንደ አንዳንድ ነገር የሚሰማኝ ለማለት ያህል ነው። ስለ ፍርድ ቤቱ ብሎ እየገረገጡ እንደሚናፈሰው ለየትኛውም ወገን የሰጠ ፍርድ የለም። ችም እዛ ቦታ ላይ ነበርኩኝ። የእንግሊዝኛ ችግር ነው እንዳለ በራሳችን ቋንቋ የተተረጎመ ተነግሮናል። ምስጋና ለዲሽ መንግስት ይደረሰው እና እኔ ግራ የገባኝ ነገር ፍርድ የሚሰጠው እኮ እንዲህ በጥቂት ሰዓታት ውስጥ አይደለም። እንደው የተሄደው እግር ኳስ ሜዳ አይደለም። እዛም ቢሆን ዳኛው 90 ደቂቃ ተሯሩጦ ተጨማሪ ሰዓት ካስፈለግም ጨምሮ ነው አሸናፊ ነው ተሸናፊ ነው የሚለየው እንጂ
ላይ ትናንትና የት ምንድን ነው በእነ ዶክተር አክሊሉ የሚመራው ቡድን ቤተ ክርስቲያን ለቆ እንዲወጣ ተፈረደበት የሚል ነው። ምንጩ ፍርድ ቤቱ ወሳሉ ባልታ በትናንትና ሁለት የስልክ ውይይት በሌላ ወገን ሲካሄድ አንዱን አዳምጫለሁ። አንድ የቦርድ አባል ምንድን ነው ያሉት? ለማንም የተፈረደ ነገር የለም፣ የመደራደሪያ ሀሳብ ነው የቀረበው ሲሉ ሰምታችኋል። በኢትዮጵያ ሪቪኬት እንዳመጣ እግዚአብሔር እንግዲህ በመጨረሻ ሰዓቱን ላለመሻማት ለምእመኑ እስከ ዛሬ በጽናት እንደቆማችሁ መቤታችን መጨረሻውን እስከምታሳየን ድረስ በትዕግስት ቆሙ። ለሚናፈሱ አልባልታ ቦታ አትስጡ። ጸሎት የማይፈታው ነገር የለምና ተግታችሁ ጸልዩ እላለሁ። ለቀድሞ የቦርድ አባላት እባካችሁ ወደ ልቦናችሁ ተመለሱ። ለጠበቃ የምትከፍሉት ገንዘብ የሰው ሳይሆን የእግዚአብሔር መሆኑን ሳትዘነጉ ለሰላም፣ ለፍቅር፣ ለአንድነት እጃቸውን ዘርጉ። እኔ ገንዘቡ ቢያልቅ አይደንቀኝም። እግዚአብሔር ጤና ሰጥቶን ሰርተን ካገኝ ነው ላይ ነው ለእግዚአብሔር የሰጠ ነው እና አሁንም ያንን ከማድረግ የሚያገደን ነገር የለም። በጣም የሚያሳስበኝ ግን ሊተካ የማይችል የስንቱን ንጹህ ክርስቲያን መንፈስ መሰበሩ ነው። እስኪ አስበው፣ ስንት ዘመን ነው በዚች ምድር ላይ የምንኖረው? የዓለሙን ነገር ትተን በቀራችን አጭር ዕድሜ የምናፍቀውን ገነት መንግስተ ሰማያትን ለመውረስ ብንተጋ አይሻልም? ክርስቲያን ለሚል ሰው ከዚህ የበለጠ ምን ማግኘት ያስደስተ ይሆን? ስለዚህ እባካችሁ ሁላችንም ወደ ልቦናችን እንመለስ ነው። እግዚአብሔር ይስጥልኝ። ቃላትን ያሰማልን። እርግጠኛ እኔ መስመር ላይ እንግዲህ ወይ የሚያውቃቸው ወይ እነሱ ይኖራሉ። መልእክቱ ጥሩ ነው። እንግዲህ ሁላችንም በነሳ ተመልሰን በመልካሙን ዘመን እንድና የፍቅር አገልግሎት እግዚአብሔር የሚወደውን በረከት እንድንቀበል አምላካችን ሁላችንም ይርዳን። 2930 እባካችሁ አስተያየት ወይም ጥያቄ ከጠየቃችሁ በኋላ ስልካችሁን ወዲያው ነው ሚወት አድርጉልን እና አጠር አድርግ ሁሉ ሰው እንዲደርሰው 58 37 ሄሎ ቁል ስላገኘው አመሰግናለሁ። ምንድን ነው እኔ በዚህ ሰንበት ማርያም ሰንበት ትምህርት ቤት ለረጅም ጊዜ አገልግያለሁኝ። በአሁኑ ሰንበት ትምህርት ቤት ተማሪዎች እንዲሁም ደግሞ በምእመናኑ ላይ በጣም ነው የቆራሁት። በፍርድ ቤትም ሆነ ከዚህ በፊትም ሰንበት ትምህርት ቤቱ ያደረገውን ትልቅ ተጋድሎ በጣም ነው የቆራሁት። የቀድሞ ሰንበት ትምህርት ቤትም የሚያደርገውን ብዙ ነገሮች አይቻለሁ። የአሁኑ ሰንበት ትምህርት ቤት ደግሞ የእምነቱ ጽናት እና ተጋድሎ ማድረጉ ለእኔ ትልቅ ደስታ ነው የፈጠረብኝ እና አንድ ትልቅ ነገር ማየት ያለብን ከቤተ ክርስቲያን ከፍርድ ቤት መርጠን ቤተ ክርስቲያን ከውይይቱ በኋላ ወደ ቤቱ ሲሄድ አንድ ያጋጠመኝ ነገር አለ። ምንድን ነው? አንድ አባታችን በእድሜ በጣም ወደ 60-70 አካባቢ እድሜ ያላቸው አባታችን ወደ ሲልቨር ስፕሪንግ ራይድ ሲሰጣቸው ስራ አድረው መጥተው ፍርድ ቤት ሄደው እንደገና ማታ ስራ ሊገቡ ሄዱ። ይህ ምንድን ነው? የእምነት ጽናት የቤተ ክርስቲያናቸው ፍቅር ነው እንዲያደረጋቸው እግዚአብሔር። አዎ የተዋህዶ አንበሶች በዚህ ጽናታችሁ ምንም ነገር ሳይበግራችሁ ወደፊት እንድትጓዙ ነው እምለው። እግዚአብሔር ከኛ ጋር ይሁን። አመሰግናለሁ። እሺ፣ እግዚአብሔር ይስጥልን። ጥሩ አስተያየት ሁላችሁም ምእመናን፣ አሁንም እባካችሁ እንደዚሁ አስተያየታችሁን አጠር እያደረጋችሁ ለሁሉ እንዲዳረሱ ያደረጉት ነው። ታዳታዎች እየገቡ ነው ያሉት። እንግዲህ የዚህ ውይይት ዋልታ ዋልታ ነው ቤተ ክርስቲያናችን በገጠማት ችግር ውስጥ ሁላችን መፍትሄዎች ሆነ ለተሻለ መንፈሳዊ አገልግሎት ምክንያቶች ስለሆነ የአገልግሎች መሰኘታችን መንፈሳዊ መባላችን በጨው በተመሰሉ በቅዱሳን በአባቶቻችን እግር መተካታችን አልጫውን ዓለም የምናጣፍጥበት እንዲሁም ብርሃናውያን በተሰኙ በአባቶቻችን ፈለግ መተካታችን ጨለማውን ዓለም ለማብራት ጨው ድንጋይ ቢሆን ምን ይጠቅመዋል እንደሚል ቅዱስ መጽሐፍ እንግዲህ አልጫው ዓለም በእኛ ካልታፈጠ ጨለማው ዓለም በእኛ ካልበራ ለሰው ለዓለም ካልተረፍን መንፈሳዊነታችን ያጠራጥራል ማለት ነው። እንግዲህ አሁን ሁላችንም እንደምናውቀው ግልጽ የሆነ የአደባባይ ሚስጥር የሆነ ፀሐይ የሞቀው አገር ያወቀው ችግር ላይ ያለ ነው። ፈተና አለ ቤተክርስቲያናችን ላይ። ይህ ብቻ አይደለም፣
ትልቋ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፈተና ውስጥ ያለችው ነገስታት፣ ባለስልጣናት፣ በመንግስት እየተፈተነች ነው ያለችው። ገዳማት እየተፈተኑ ነው። አበው እየተሰደዱ ነው። የአብነት ትምህርት ቤቶች እየተፈቱ ነው። መንግስት በቤተክርስቲያን ላይ እጁን እያስገባ የማይገባ አረመኔያዊ ሂደት፣ አረመኔያዊ ስራ እየሰራ ነው። እንዲሁም ደግሞ በአሕዛብ እየተፈተነች ነው። ክርስቲያኖች እየታረዱ ነው። አብያተ ክርስቲያናት እየተቃጠሉ ነው። የክርስትና እምነታችን ከዚህ ቀደም አባቶቻችን ይሰጡ የነበረውን መንፈሳዊ አገልግሎት ቤተክርስቲያን እንዳትሰጥ ብዙ መሰናክል እየደረሰባት ነው። በዛው ልክ ተረፈ ይሁዳውያን ጥርጥ ሙፋቄ እየዘሩ ትክክለኛን የቤተ ክርስቲያን አስተምሮ እየበረዙ ቤተ ክርስቲያንን በትምህርት ልጆቿን እንዳታድን ብዙሳት መጽሐፍት የሚናገሩት ልጆችሽ እግዚአብሔር የተማሩ ይሆናሉ ነው። ቤተ ክርስቲያን የምታስተምረው ቃል ንጹህ የሆነ ቃል ነው። ሰው የሚድንበት ቃል ነው። እንደዚህ እየበረዙ መናፍቃን ተሐድሶአውያን እንግዲህ ጥሩ ያልሆነ አገልግሎት የማይጥሙ የዘማሪ ሂደቶች በዘመናችን እንድና ያደረገን ይህ ፈተና ነው። በውጭ ዓለም ደግሞ ዛሬ እኛ ደረጃ ላይ እንደደረሰ ጥበበኞች፣ ባለ እውቀቶች የተባለን፣ ባለ ገንዘቦች የተባለን እግዚአብሔር በሰጠን እውቀት ጥበብ ቤተ ክርስቲያንን በትህትና በፍርሃት ማገልገል ሲገባል በማወቅ የሚሆን ባለማወቅ ፈተና እያደረስን ነው። ይህ ሁሉ ግን ያልፋል። ከሚቻላችሁ በላይ እንድትፈጠሩ የማይፈቅድ አምላካችሁ ከፈተናው ጋራ መውጫውን ያዘጋጃል ነው የሚለው። ኮምፒውተሩ እየተመለሰልን ነው። እንግዲህ ወገኖች፣ የክርስቲያኖች ሁላችንም መጽናት አለብን፣ መጸለይ አለብን፣ እግዚአብሔርን መለመን አለብን፣ ለመፍትሄ ራሳችንን ማዘጋጀት አለብን። እግዚአብሔር ይህንን ቀን ያሳልፋል፣ ታሪክ ይለውጣል፣ ቀንበር ይሰብራል። እንግዲህ እኛ ያንን ቀን ለማየት ዛሬ የተዘጋጀን መሆን አለብን። 9952 መስመሩ ክፍት ነው፣ አስተያየት መስጠት ይችላሉ። 9952 እሺ፣ ስለ ሰጣችሁኝ ድል በጣም አመሰግናለሁ። ይህ የምሰጠው አስተያየት ይሄ መረጃ አዳካሚ ስለሚባለው የሚሰጡት ወይም የሀሰት ወሬ በጣም የሚያሳዝን ነው። እንግዲህ ያው የእግዚአብሔር ቃል በብዙ ይናገራል። ሀሰተኛ የሀሰተኛ ልጆች የዲያብሎስ ልጆች እንደሆኑ ይናገራል እና በዛ ላይ ከሚሰጠው ላይ የቪዲዮ መረጃ እያለን እንደሌለ ተደርጎ ብዙ ሲዋሽ እንሰማለን እንባያለን። ያ ሁሉ ተገቢ አይደለም። ያቆሙ መልካም ነው። ለዚህ ሁሉ ግን በቤተክርስቲያናችን የተወገዙ አቶ አስተራያ ጽጌ የተባሉ ከኢትዮጵያ ኦርቶዶክስ ቤተክርስቲያን እንግዲህ ድንግል ማርያምን ጥበቃ ብዙ አለባት ብለው የጥተው ጊዜ የተባረሩ አባት እንኳን አላቸው። እንደገና ደግሞ በቅርብ ጊዜ በዚሁ አካባቢ በሰርግ ላይ ተገኝተን አባታችን ሆይ የሚለውን ጸሎት አልጸልየው እመቤታችን የሚለውን ሳይ አልጸልዩ ያቆሙ ድንግል ማርያም የሚሆኑ ሰው ናቸው። ይህንና ይህን የመሰለ ነገር የሚፈጽሙ ጋር በመዋላቸው ይመስለኛል የቤተ ክርስቲያን የቦርዱ ኃላፊዎች ምዕመናንን፣ ካህናትን፣ ካህናት አባቶቻችን ላይ እንዲሁም ዲያቆናት ላይ ያለ ርኅራኄ እንደውም ክርስትና የሚያነሱ ሰዎችን ሁሉ ክርስትና አታንሱ እስከ ማገድ ድረስ የደረሱት ከ2000 ህዝብ በላይ ያላትን ቤተ ክርስቲያን አገልግሎቷን እንድታቋርጥ በምዕራ በዓልን እንዳናከብር $27,000 ተፍለው በራሳችን ገንዘብ ሴኩሪቲ ያቆሙብን ይህናይን በመሰለ ስለሆነ ይህንን ልናገር ያነሳሳይ የዋኮ አቶ አስተራያ ጽጌ እጆትን ከቤተ ክርስቲያናችን ላይ እያንሱልን እንደላለሆይ ያው ሰምታል ብዬ ስለማስብ ነው። ሌላው ጥያቄ በገዳመ ተክለ ሃይማኖትን በተመለከተ ነው። ገዳመ ተክለ ሃይማኖት የሚባለው እንግዲህ መልስ የሚሰጠኝ ካገኘ ነው የምንጠይቀው። ያው የአባቶቻችን ዶክተር አክሊሉ ሌሎቹ ሊመልሱ ይችላል። ይሄ ገዳመ ተክለ ሃይማኖት አገልግሎቱ ወይም ተጠሪነቱ ለማለም በቤተ ክርስቲያናችን ረቡዕና ዓርብ በሚሰጠው የስብከት እንትን ላይ ያ የሚሰበሰበው ገንዘብ ለገዳመ ተክለ ሃይማኖት መሆኑን በሚገባ አውቃለሁኝ። በቀድሞ በነበርኩበት ሰዓት እዛ አገልግሎት በሚሰጥበት ሰዓት አውቃለሁኝ። ሁለተኛ ለጥምቀትና መስቀል የሚሰበሰበው ገንዘብ ለዚህ ድርጅት ሲሰጥ ነው የማውቀውና አገልግሎቱ ምንድን ነው? ቤተ ክርስቲያን የራሷ ሰባኪ ስትመድብ በጀት መድባ ነው፣ በጀት አድርጋ ነው ለሰባኪዎቹ የምትከፍለው። ለማን ነው ይሄ ገንዘብ የሚውለው? በተጨማሪ ሬዲዮ ጣቢያ የሚባለው
ገዳም ተከባሪ ደቃቢያ የሚባለው በመደክ ላይ ሁልጊዜ ሲለመን ተሰማለን። ስጡን ስንባል እናደርጋለን። እና ያ ገንዘብ የሚሰበሰበው ገንዘብ ምን ላይ እየዋለ ነው? ለማን እየተደረገ ያለው? የኔ ጥያቄ ይህን እና ይህን የመሰለ ነው። በጎ አድራጎት ላይ ይውላል እንዳይባል፣ በጎ አድራጎትም ቤተክርስቲያኗ የራሷ በጀት አላት። በበጀት ነው እያስተዳደረች ያለችው። ሌላው የቀድሞ የቦርድ ኃላፊዎች በተለይ ሴቶቹ እባካችሁ እኛ ሴቶች እግዚአብሔር በፈቀደልን ልናገለግልም አይደለም በአባቶቻችን በካህናቶች ላይ አፋችን ልንከፍት ቀርቶ በወንዶች ላይ እንኳን እንዳንሰለጥን ሐዋርያው ይከለክለናል። እና ቅድም አንድ እናት ሲናገሩ ሰምቻቸዋለሁ። በአባቶቻችን ላይ ብዙ ዘለፋን ነገር እንደሚናገሩ እናያለን። እና እንደውም ይሄን ዘለፋ ከሚናገሩት ውስጥ የአገልግሎት ትምህርት የጀመሩ ሴት ናቸው ብዙ የሚሳደቡት። እና እባክዎ በተቻሉ እንደው ቢታረሙልን ቃሉን ቢከተሉልን እላለሁኝ። እንግዲህ ስለ ገዳመ ተክለ ሃይማኖት የጠየቁት ጥያቄ ቢመልስልኝ መልካም ነው። እግዚአብሔር ይስጥልኝ። እሺ፣ መሰረታዊ የሆኑ ጥያቄዎች እና አስተያየቶች ተሰጥተዋል። በመጀመሪያ በትላንትናው ዕለት ለመግለጽ እንደሞከርኩት ከማያምኑ ጋር በማይመች አካሄድ አትጠመዱ ነው የሚለው እና ጉዳዩ የቤተክርስቲያን ጉዳይ ነው። ጉዳዩ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን እምነት የሚከተሉ ሰዎች ብቻ ሊያውቅ የሚገባ እንጂ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን መሰረተ እምነት የማያውቁ የማያምኑ ሰዎች ሊከተሉት ወይ ደግሞ ገብተው አስተያየት ሊሰጡበት የሚገባ ጉዳይ አይደለም። እኚህ ግለሰብ ከስቴት እየመጡ በተለይም ብዙሽ ቤተክርስቲያን ላይ ለብዙ ጊዜ ለብዙ ዘመናት ለብዙ ዓመታት አያሌ ችግር ሲፈጥሩ ነበር። እንግዲህ ከእንደዚህ አይነት አባቶች ደግሞ በተለይ ክርስቲያኖች በአሁኑ ሰዓት በዚህ መስመር ላይ ያላችሁ እንዲሁም በመላው ዓለም የምትገኙ ይህንን ድምፅ ተቀድቶ በዩቱብ ሲለቀቅ የምትሰሙላችሁ በመጽሐፍ የተጻፉትን ተግባራዊ ማድረግ አለብን። ቅዱስ ጳውሎስ ይቅርታ፣ ቅዱስ ሉቃስ በሐዋርያት ሥራ ምዕራፍ 20:28 ጀምሮ ከሄድኩ በኋላ ለመንጋው የማይራሩ ጨካኞች ተኩላዎች እንዲገቡባችሁ ደቀ መዛሙርትንም ወደ ኋላቸው ይስቡ ዘንድ ጠማማ ነገርን የሚናገሩ ሰዎች በመካከላችሁ እንዲነሱ እኔ አውቃለሁ። ስለዚህ ጠማማ ነገርን የሚናገሩ መልካም የነበሩ ደቀ መዛሙርትን ወደ ኋላቸው የሚስቡ ከመልካሚቱ ከቤተ ክርስቲያን አስተምሮ የሚያወጡ እንዲህ አይነት ሐዋርያት ይነሳሉ። ሐዋርያት ተብለው ሊጠሩ የማይገባቸው መንፈሳዊ የማይባሉ እንዲህ አይነት ሰዎች ሲኖሩ አትከተሏቸው ይላልና በእውነት እኚህ ሰውዬ በእናታችን በመቤታችን በቅድስት ድንግል ማርያም ላይ ኑፋቄ ያስተማሩ ሰው ናቸው። የተወገዙ ሰው ናቸው። የተለዩ ሰው ናቸው። እናታችን ቅድስት ድንግል ማርያም ንጽሕት ቅድስት ናት። እናታችንም ቤታችን ንጽህናዋን ሳያምኑ ቅድስናዋን ሳያምኑ በእመቤታችን ቤተክርስቲያን ላይ እጃቸውን አስገብተው እንዲህ ማለታቸው በጣም አሳፋሪ ነገር ነው። ሁሉም ኦርቶዶክሳዊ ሊቃወማቸው የሚገባ ሰው ናቸው። ይህ ሰው ኦርቶዶክሳዊ አይደለም። ኢትዮጵያ ኦርቶዶክስ ተዋሕዶን አይወክሉም። በጣም የሚያሳዝነው አባታችን ሊቀ ማእምራን እኚህን አባት እንደ መካሪ እንዲሁም ደግሞ እንደ ወዳጅ ቆጥረው ከእሳቸው ጋር ማንም ሰው መቼስ ቢቻላችሁ ከሰው ሁሉ ጋር በሰላም ኑሩ ነው የሚለው። በስራ መስካችን በተለያዩ ኑሯችን በውጣ ወረዳችን ላይ የምንሰርባቸው ብዙ ሰዎች ይኖራሉ። መናፍቃን ይኖራሉ፣ አህዛብ ይኖራሉ፣ እንዲሁም የዚህ ሀገር ሰዎች ሊኖሩ ይችላሉ። መቼስ በዓለም ውስጥ ከብዙ ሰው ጋር እንገናኛል። ነገር ግን በእምነት በሃይማኖት ጉዳይ ላይ ግን በሃይማኖት ከሚመስሉ ሰዎች ጋር ብቻ እንድንነጋገር ቅዱሳት መጽሐፍ ያዛል። ስለዚህ ይሄ መልእክት እርግጠኛ ነኝ ይደርሳቸዋል። እኚህ አባት ወላዲተ አምላክ ንጽሕት ቅድስት ድንግል ማርያም ንጽሕት አልነበረችም የሚሉ ኑፋቄ የሚያስተምሩ አባት ናቸው። እነ ሁላችሁ እንዲህ አይነቱን አባት መቃወም አለባችሁ። እግዚአብሔር ይስጥልኝ። ገዳመ ተክለ ሃይማኖትን በተመለከተ ያው በተነሳ ጥያቄ አቶ ታደለ አጠገብ ያሉ እሳቸው አጠር አድርገው መልሱን ይሰጣሉ። እግዚአብሔር ይስጥልኝ። የቀረበው ጥያቄ ገዳመ ተክለ ሃይማኖትን በተመለከተ ነው። ገዳመ ተክለ ሃይማኖት በአመሰራረቱ እዚህ አካባቢ ያሉት የተለያዩ ቤተ ክርስቲያኖች ወንጌልን በጋራ ለመስበክ በጋራ የመሰረቱት ማህበር ነው። ቀደም ሲል
እና እነዚህ መስራቾች በተለይ ሚካኤልን መድኃኒዓለምን በአካባቢ ያሉት አጥቢያ ቤተክርስቲያኖች ሲሆኑ መጨረሻ ግን ሁሉም ተበታት ነው። የቀዳመ ተክለ ሃይማኖት ተፈታለው በዚህ ማርያም ቤተክርስቲያን ነው የቀረው። በዚህም ወቅት ቀደም ሲል አይ ቲንክ ወንድማችን መምህር ዘበነ በሚያስተምርበት ጊዜ ሮብና አርብ ከሚገባው ገቢ ለቀዳመ ተክለ ሃይማኖት ይሰጥ ነበረ። አሁኑ ሰዓት ያለው ግን ገቢ በዛ መልኩ አይደለም። ግን ቀዳመ ተክለ ሃይማኖት ቤተክርስቲያኒቷ የበጎ አድራጎት ድርጅት እያላት ብቻውን ከቤተክርስቲያኒቱ ጋር የራሱን ፋንድ የሚያንቀሳቀስ አትራፊ ያልሆነ ድርጅት ሆኖ እዚህ ይንቀሳቀሳል። በደብሩ አስተዳዳሪ በዶክተር አማረ ካሳይ መሪነት ነው። በአሁኑ ሰዓት ሌላ ቤተክርስቲያኖች ጆይንት ላይ ባይሰሩም እሳቸው ብቻ የሚቆጣጠሩት ሞኖፖላይዝ ያደረጉት ድርጅት ነው። በዛ ድርጅት ላይ ህዝበ ክርስቲያኑ በወቅቱ እና ጊዜው ሰዓቱ በሚደርስበት ጊዜ በእያንዳንዱ ጉዳይ ላይ በጋራ የምንነጋገርበት እና በጋራ የምንማርበት ጊዜ ይኖረናል ብዬ አምናለሁ። ብዙ ጥያቄዎች አሉ። እንደ ጥያቄዎችም ሌሎችም በርካታ ጥያቄዎች አሉ። ከሀገር ውስጥ ጋር ያለው ግንኙነት፣ ከዚህ ሀገር ገንዘብ ወደ ኢትዮጵያ እንዴት እንደተላከ፣ ገዳመ ተክለ ሃይማኖት በምን መልኩ ስራ እንደሰራ፣ ብዙ አጠያያቂ ነገሮች አሉ። በዛ ዙሪያ ደግሞ የቆሙ ሰዎች አሉ። ከዛ ፈንድ እያገኙ ራሳቸውን ሰው ያደረጉ ሰዎች ሁሉ አሉ። ይህን በተመለከተ ወደፊት ቤተ ክርስቲያኒቱ አሁን የጀመርነው ጉዞ ሲጠናቀቅ ይህንንም በይፋ ቁጭ አድርገን ጉዳያችን የምንነጋገርበት ጊዜ ሩቅ አይሆንም። በዚህ መልኩ ነው መልሱን መሰጠው ለእህቴ። በአንቺ ጥያቄ እኛም ጥያቄ ነው፣ ግን ወቅቱ አይደለም። በወቅቱ እንነጋገርበታለን። መሰት እሺ፣ እግዚአብሔር ይስጥልን። መልስ ተሰጥቶበታል። ገዳመ ተክለ ሃይማኖት እንደተነገረ በርዕሰ አድባራት ደብረ ሰላም ቅድስት ማርያም ቤተ ክርስቲያን ውስጥ የራሱን ታክስ አይዲ ይዞ እንግዲህ የሚንቀሳቀስ ማህበር ነው። የጥምቀትን እና የመስቀልን የቤተ ክርስቲያኒቷን አውደ ምሕረት ላይ የሚሰበሰበውን ገቢ ለማህበሩ የሚሰጥበት ነው። አንድ ነገር ተገንዝበን መሄድ ያለብን፣ ብዙ አነጋጋሪ ነገሮች ተፈጥረው ነበረ። በፌስቡክ በቫይበር ተለጥፎ ነበረ። ለምሳሌ መምህር ተስፋዬ የቅድስት አርሴማን ማህበር በቤተክርስቲያን ውስጥ አቋቋመ ተብሎ ያሰጥ ነገር ተመስርቷል። ለአገልግሎት አስፈቀደ እንጂ የታክስ አይዲውም የወጣው አድራሻውም ያለው ሁላችሁም እንደምታውቁት በሜሪላንድ ውስጥ ነው። ህጋዊ አካሄድ እንዲሄድ ማለት ነው። ወደፊት እሱን በስፋት ይሰጡበታል የሚመለከታቸው አካል። ይሄኛው ግን ገዳመ ተክለ ሃይማኖት እዚሁ ቤተ ክርስቲያን ውስጥ ያለ አገልግሎት እየሰጠ በሆነ ሀገራችን ኢትዮጵያ ውስጥ ሰፊ የሆነ አገልግሎት ሲሰጥ የነበረ ነው። ወደፊት እንግዲህ በስፋት በዝርዝር አሁን ወንድማችን ተታደለ እንዳሉት በዝርዝር ምን እንደሆነ ይገልጹልናል። ግን ምዕመናን ግንዛቤ እንድታገኙ የታክስ አይዲውም አድራሻውም እዚህ ቤተክርስቲያን ውስጥ ያለ የእምነት ድርጅት ነው ማለት ነው። ከዚህ በመቀጠል 9930 ይሰማል። ይቀጥሉሽ። አመሰግናለሁ። እኔ ሁለት ጥያቄዎች አሉ። የመጀመሪያው ጥያቄ የፒቲሽን ጉዳይ ነው። ፒቲሽኑን ተሰብስቧል ከተባለ በቂ ፒቲሽን ካለ እነሱ የሚከፍቱት በቤተ ክርስቲያኗ በደብረ ሰላም ስም ስለሆነ ያንን ፓወር ማሳጣት አይቻልም ወይ? ፒቲሽኑን ለማጸደቅ እና ያው ዳኛዋ እንደተናገረችው የህዝብ ቤተ ክርስቲያን ነው። ቤተ ክርስቲያኗ ባለቤትነት የህዝብ ከሆነ ያንን ፓወር ከእነሱ መውሰድ አንችልም ወይ? ያ ደግሞ በራሱ የሁሉንም አይነት የክሱንም የምንንም ችግር ያነሳልናል። እና በዚህ ሁኔታ ደግሞ የተሄደበት በህጉ አንጻር የተሄደበት አካሄድ አለ ወይ? እስካሁን ምን ደርሷል የሚል ነው። ካልተሄደም ችግሩ ምንድን ነው? በቂ ፍትሽን የለንም ወይ ነው የመጀመሪያ ጥያቄ። ሁለተኛው ደግሞ እነሱን ሬዲዮ ሰምቻለሁ፣ እነሱንም የፕሬስ ኮንፈረንስ አዳምጫለሁ። ሁለቱም በአውደ ምሕረት ላይ በእኛም ተደጋግሞ ተነግሯል። ሰላም ጥሪ ነው፣ ሰላም ነው፣ እንፋቀር፣ እንወያይ ነው። ግን ይሄን ነገር በአጽንኦት በሁለቱም በኩል የተሄደበት ነገር አለ ወይ? ጥሪ በስነ ስርዓት መድረክ ተዘጋጅቶ ማለት እንግዲህ በእውቀትም በእድሜም ብዙ ነገር አሉ በመሀላችን፣ በአባትነትም በምን አስታራቂዎች አይጠፉ። ያ ነገር በአጽንኦት ተሄዶበታል ወይ? ጊዜ ተቆርጦለት ቀን ተይዞለት ቦታ ተወስኖ እናድርገው ተብሎ ይህን የእርቅ ጉዳይ ተደረጋለ ወይ? እንደው ዝም ብሎ በአውደ ምሕረትም ኮንፈረንሱ እነሱም እኛም ኑ ኑ ከማለት ከኛም ወይ ከነሱ ወገን የተሄደበት ነገር አለ ወይ? ካልሆነስ ለምንድን ነው የማይደረገው የሚሉ ሁለት ጥያቄዎች ናቸው ያሉኝ። አመሰግናለን። እሺ፣ ቀጥታ ወደሚሰጠው መልስ እንሄዳለን። አባታችን ከዚህ ዘላለም
ክርስቲያን ተገቢ ያለው መልሱን እርሳቸው ይሰጣሉ። አያታችን ለጠየቁት ጥያቄ መጀመሪያ ስለ ፕቲሽን ልመልስ። ፕቲሽን በሚመለከት ያው ከዚህ ቀደም በተፈጠረው ሁኔታ ኢመርጀንሲ ያው በቤተክርስቲያኒቱ ውስጥ የነበረው ችግር ቦርዱ ሊቆጣጠረው ስላልቻል እና ሕግ ስለተጣሰ ስርዓት ስለፈረሰ ለአባላት ማህበረሰቡ ተሰብስቦ ወይም ምዕመናን ተሰብስቦ ካህናትም ምዕመናንም ወጣቶችም ሁሉም በተሰበሰቡበት አንድ ፕቲሽን ፈርመዋል። ይህም ምንድን ነው? በቤተ ክርስቲያኒቱ ውስጥ ሕግ ስለፈረሰና ስርዓት ስለደፈረሰ ይህንን ለማረጋጋት አንድ አስቸኳይ ኮሚቴ መቋቋም ነበረበት። እሱ ተቋቁሞ ስርዓት እና ሕግ አስከብሮ ዛሬ ቤተክርስቲያኒቱ በሰላም እየተካሄደች ነው። ይህንን በሚመለከት በቂ ፕቲሽን ተፈርሟል፣ ከበቂ በላይ ማለት ይቻላል። እና ሌላው በደብረ ሰላም ስም ከሳሽ መሆናቸውን በሚመለከት ያው በሕግ የተያዘ ጉዳይ ነው። ስድስት ሰዎች እንዴት ደብረ ሰላም በሚል ስም ወክለው ከሳሽ ሊሆኑ ይችላሉ? ይሄ ሁሉ ሕዝብ እያለ እነሱ ከሳሽ ሊሆኑ አይችሉም? አንደኛ ቤተክርስቲያን ዘግተው ሄደዋል፣ ሁለተኛ ደግሞ ከአካባቢው ተሰውረዋል ይሉ። ስለዚህ ቤታቸው ሆነው በደብረ ሰላም ስም መክሰስ የለባቸውም የሚለው ከሕግ የተያዘ ስለሆነ ወደ ዝርዝር ሁኔታው ምናልባት ስምምነቱ ሳይሳካ ቀርቶ ወደ ዝርዝር ሁኔታው በሚገባበት ጊዜ በሕግ የሚነሳ ጥያቄ ነው። ሌላው የህዝብ ነች የሚለው ቤተክርስቲያኑ በትክክል የህዝብ ነች፣ የግለሰቦች አይደለችም። እና አሁን እንደሚታየው በስድስት አመት ውስጥ እንደሚታየው የተወሰኑ ሰዎች የፖለቲካ ፓወር መጠቀሚያ አድርገው የግል ሊያደርጓት ቢሞክሩ የግል አይደለችም፣ በእውነቱ የህዝብ ነች። የህዝብ ለመሆኗ ብዙ የህግ ማረጋገጫዎች አሉና ስጋት እንዳይኖረች ነው። እዚህ የውይይቱ ወይም የእርቀ ሰላሙ ጉዳይ የሚለው የእርቀ ሰላም ጉዳይ አይደለም። ዲል ቀርቧል፣ አንዳንድ ፍሬምወርክ ተሰርቶ ቀርቧል። በእነዚያ መሰረተ ሀሳቦች ላይ ዲል አድርጎ ወይም መስማማት ወይም አለመስማማት ነው። መስማማት ካለ እንስማማለን፣ መስማማት ከሌለ የፍርድ ቤቱ ሂደት ይቀጥላል ማለት ነው። ግን እርቅ የሚባል ነገር አልተያዘም። በጉዳዮች ላይ የመስማማት ጉዳይ ነው፣ የመስማማትና ያለመስማማት ጉዳይ። ስምምነቱ ካለ የተከሳሾቹ ደጋፊ የሆነው የቤተክርስቲያኒቱ ምዕመናን፣ ካህናት፣ ሁሉም የተስማሙበትን ጥሩ ካለ በዛ ላይ ተስማምተን እንጨርሳለን። የምንስማማበት ጉዳይ ካልሆነና የሚያስማሙ ነጥቦች ከሌሉ ክሱ ይቀጥላል ማለት ነው እንጂ የእርቅ ዝም ብሎ በሽማግሌ ተይዞ የእርቅ ጉዳይ አልተጀመረም። የለም፣ እሱማ ተሞክሮ አባታችን እና ሁለት አባቶች ባሉበት እና አባታችን ዶክተር አክሊሉ በነበሩበት ተሞክሮ እንዲህ ብለዋል፣ መጨረሻ ብለዋል። ከሚያዝያ እስከ ነሐሴ መጨረሻ ድረስ ተሞክሮ ጊዜ እየሰጡ ጊዜ ምክንያት እየሰጡ ምን ያደረጉ ብቻ እስከ ነሐሴ ቆየ። አባቶቻችንን እንዲህ ስላሉ ያው እንግዲህ የተለያዩ ጥያቄዎች ተነስተው ከነሐሴ 24 ጀምሮ ለአራት ሳምንታት እንደዚህ አይነት ነገር የተፈጠረው ሽምግልናውን እንዲህ ካሉ በኋላ ነው። እና ያለው ሁኔታ ይሄ ነው። አሁን በሽምግልና የተያዘ ጉዳይ የለም። ዲል ቀርቧል። ያ ዲል ትክክል ሆኖ ካገኘ ነው ለቤተ ክርስቲያኒቱ ሰላም፣ ለቤተ ክርስቲያኒቱ አንድነት የሚጠቅም ሆኖ ከተገኘ እንስማማለን። ለቤተ ክርስቲያኒቱ የማይጠቅም እስከሆነ ድረስ ደግሞ ክርክሩ ይቀጥላል ነው። እሱን በትክክል ከመለስ ይሄንን ይመስላል። እግዚአብሔር ይስጥልኝ። እሺ፣ እግዚአብሔር ይስጥልን አባታችንን በሚገባ መልሰውታል። እንግዲህ አሁንም ቢሆን እንግዲህ በእነሱ በኩል ከፍቅር በላይ ከሰላም በላይ ከእርቅ በላይ ምንም ነገር የለም እና መጀመሪያ ከሳሽ ዲያብሎስ ነው። እርግጥ ለሁለታችንም ለቤተሰቡ ሰላም ነው ብለን ነው እየተወያየን ያለ ነው። በሁለታችንም ወገን እነሱም በተለይ እህቶች፣ ወንድሞች አባታችንን ጀምሮ ወደ ሰላማዊ መንገድ መጥቶ በሰላም በፍቅር ክሱን ትቶ ለቤተክርስቲያኒቷ ይጠቅማል ብሎ ምዕመን መሰለበትን ነገር ማድረጉ ይጠቅማል እና ይህንን ቢያደርጉ እንግዲህ ለቤተክርስቲያናችን አውደ ምሕረት ላይ በተደጋጋሚ ሲተላለፍ የነበረው ለፍቅር ቢመጡ ማንም ከቤተክርስቲያን ያስወጣቸው ያባረራቸው የለም። በዚህ አጋጣሚ ሳልጠቅስ የማልሄደው ነገር በጣም የሚያሳዝነው ቤተክርስቲያናችን ብዙ ክፍሎች አሏት፣ ብዙ የስራ ዘርፎች አሏት።
በምዕመናንም ዘንድ ወይም ደግሞ በአጠቃላይ በመላተ ጉባኤው የተጠየቀው ጥያቄ ቦርዶ ስልጣኑን ለመላተ ጉባኤው ያስረክብ፣ ለመንፈስ አገልግሎቱ እግዚአብሔር ለሚወደው ፍቅር ላለበት ሂደት በጣም ውሹ ነው ተብሎ ነው። በጣም በሚያሳዝን ሁኔታ በደጅ ሰላም ውስጥ ያገለግሉ የነበሩ እህቶች፣ እናቶች እንዲሁም ደግሞ በተለያዩ የስራ ዘርፍ ላይ ተሰማርተው ዋጋ ከእግዚአብሔር ለመቀበል ይተጉ የነበሩ እህቶች አንድ ላይ ነው የሄዱት እና በጣም ነው የሚያሳዝነው። እንግዲህ የምናገለግለው ማንን ነበረ? እውነት ቤተክርስቲያንን ለማገልገል ነበረው እየመጣ ነው? ይሄ ነገር እንዴት ነው? ምንድን ነው የሚያሳየን ሲባል ቤተሰባዊ ሂደት ነበረው ማለት ነው። ምክንያቱም ቃላት አባቶቻችን ደጀ ሰላም የሚገቡ ተርቧቸው አይደለም፣ ተቀምተውም አይደለም። እነሱ እንደውም ህብስቱ ስጋ መለኮት ወይኑን ደመ መለኮት አድርገው ዘላለማዊ መንግስት የምንወርስበትን እግዚአብሔር በመጨረሻው ሰዓት ኑ እናንተ አባቴ ብሩካን ብሎ በሚጠራቸው በቅዱሳን ተርታ የምንቆምበት ጸጋ የሚሰጡን አባቶቻችን ጸጋቸው በረከታቸው ብዙ ነው። ኤልያስን ብታስተናግድ ያቺ ሴት መበለት ቤቷ ተባረከላት። ኤልያስ ዘንድ ከኤልሳ ዘንድ በረከት ብትቀበል የተቀደሰች የተወደደች ተባለች። የቀረባቸው እነሱ ናቸው። በአባቶቻችን በካህናት እጅ እንደውም ድሮ ድሮ የሚያኮፉ ሁሉ ነበሩ እና እንደ ወህቦች ባካቸው አሁን መስመር ላይ ልትኖሩ ትችላላችሁ። ቤተ ክርስቲያን የሁሉም ናት እና ተመልሳችሁ ነው ሁላችንም ቤተ ክርስቲያናችንን ብናገለግል ጸጋ በረከት የምናገኘው እኛ ነን፣ የሚጎልብን እኛ ነን። ይራባሉ፣ ይጠማሉ፣ ይጎልባቸዋል፣ እናሳያቸዋለን ብላችሁ ከሆነ በእውነት እንደውም አሁን በተርታ በወረፋ ሆኗል እና እንደውም ስትመጡ ራሱ ልትቸገሩ ትችላላችሁ። ደግሞ እመቤታችን የዶኪማስን ጓዳ ያሰናዳች ያለቀውን ወይም በጌታችን በአምላካችን ፊት ቆማ ከፊት ይልቅ ያማረው ያሰጠች ያጣፈጠች እንዴት ለቤቷ ታንሳለች? እንደው በሚጠፋው ማንነታችን በራሳችን ጥበብ ተመጣርቀን ከሆነ ይሄ ከንቱ ሀሳብ ነው። ማንም የሚመካ ቢኖር በእግዚአብሔር ይመካ ነው የሚለውን ነው። እባካችሁ እባካችሁ ለራሳችሁ ጥቁም ስትሉ፣ ለራሳችሁ በረከት ስትሉ፣ ቤታችሁ በጸጋ በበረከት እንዲጎበኝ በተለይ በተለይ በተነሳው ጥያቄ ላይ እንደ ቤተሰብ ተያይዘን የወጣን ሰዎች እባካችሁ ሁላችንም እንመለስ። የቀሩትም ወንድሞች ናቸው፣ የቀሩትም እህቶች ናቸው እና እባካችሁ ይሄ መልዕክት በእውነት ለሁሉ ሊደርስ ይገባል። በደጅ ሰላም የምታገለግሉ በተለያዩ የስራ ቢሮዎች ላይ ገብታችሁ ትሰሩ የነበራችሁ ኑና እግዚአብሔርን አምልኩ። ያንን አድርጉ። በተለይ በተለይ አባቶቻችን ደክሟቸው ቀድሰው ማሌት ቆመው ሰራት ቆመው በበጎ አገልግሎት ትራዱ የነበራችሁ የበጎ ክፍል የበጎ አድራጎት ክፍል ደጅ ሰላም ላይ ነበራችሁ፣ ደግሞ እንደዚህ ማስታወቂያውን ስንታገር ወይ ደግሞ መልዕክቱን ሳተላለፍ የጎደለባቸው ነገር ኖሮ ነው እንዳትሉ፣ የጎደለ ነገር የለም፣ ሙሉ ነው። እግዚአብሔር ቤት የጎደለ ነገር የለም። እህቶቻችን ናችሁ፣ እናቶቻችን ናችሁ። ሁላችሁም ተመልሳችሁ ለራሳችሁ ስትሉ ዋጋ በረከት ተቀበሉ። እግዚአብሔር ይስጥልን አባታችን። ጥያቄው በስነ ስርዓት ተመልሷል። በዚህ አጋጣሚ ለፍቅር ለሰላም አሁን ሁላችንም መጥጋት አለብን፣ ክሱ መቅረት አለበት። ከዚህ በመቀጠል 87 29 መስመሩ ክፍት ነው። አስተያየት ወይም ጥያቄ ካሉት ማቅረብ ይችላሉ። ሀሎ፣ ይሰማል? ይሰማል። ኦኬ። በመጀመሪያ እንደምዋላችሁ በእግዚአብሔር ስም እንግዲህ ስለተሰጠኝ በጣም ነው የማመሰግነው። እኔ ሁለት ነገሮች ናቸው ያሉኝ። ቁጥር አንድ ጀምር። በቦርዱ በኩል ባለው ነገር የቤተ ክርስቲያናችን ሕግ በሚፈቅደው እና በሚያስኬደው መስመር የቦርድ አመራረትን በተመለከተ ለምሳሌ የሚመረጡ ሰዎች የእምነት፣ የትዳር፣ የስራ ሌላው ደግሞ በአካባቢያቸው በሚኖሩበት አካባቢ እነዚህ ሰዎች ምንና እነማን ይመስላሉ፣ እንዴት ናቸው የሚለው ነገር ሲጀመር ይሄ ነገር ሆኖ ቢሆን ኖሮ እንደዚህ እንደዚህ ቤተክርስቲያን እዚህ ባልደረሰች ነበር። ይህ ልበት የቻልኩት ምክንያት ምናልባት ሰዓት እንዳሉስች ቅርታ ይጠይቅልኝ። ከዚህ ቀደም ያው በእኔ በኩል ብዙ ነገር ሲወራ ነበረ። ማለት ያው አሁን ይህን ነገር ለማውራት አይደለም፣ ለክርስትና ይሄ የሚወራ ሆኖ አይደለም። እኔ ስለከለከሉ ለምሳሌ ባለፈው ያው በመገናኛ ብዙሃን በኮንፈረንሱ በሁሉም ተገልጿል። ክርስትናውን ተከልክዬ ከነበርኩት አንዱ የቤተ ክርስቲያን አባል እኔ ነበርኩኝ። ይህን እንዴት ደረሰ ብላችሁ ስጠይቁኝ ሲጀመር
የዜጎቹ ጉዳይ ብዙ ብዙ ሰው ዘንድ የዛሬ 2 ዓመት ከዛም በኋላ በአዲስ በአዳራሽ ውስጥ በምንሰበሰብበት ጊዜ አንዱ የመጨረሻ ስብሰባ ሆኖ አዳራሽ ውስጥ የተሰበሰብነው አስታውሳለሁ። ላይ ነታችን ላይ የዛኔ ቦታ ተርሶ ነበር ላይ ቆም ያለሆን ተቋቋሚ ኮሚቴዎች መጠር አባቶቻችን ደግሞ ተቀምጠው ሁለቱን እርቅ ለማፍጠር የዛኔ አባታችን ከፊት ተስፋ ይኖር አይኖር አላውቅም። ሰባኪ ሌላ ሲመጣ ሰባኪ ነበር። እሱ ወጥቶ ስለ እርቅ፣ ስለ ህይወት፣ ስለ ተለያየ ነገር፣ ስለ መቻቻ፣ ስለ ፍቅር፣ ስለ ሁሉ ነገር ሰብኮ ወረደ። ከዛ በኋላ ያው ስብሰባው ተጀመረና በዛን አጋጣሚ ወሰን ስብሰባ ልትመራ ወጣች። የዛኔ አቶ አዲሱ አቶ አክሊሉ ሊቀመንበሩ ናቸው መምራት ያለባቸው፣ እሷ መምራት የለባትም ማለት ነው። አሁን ይህን ለማውራት ፈልጊያት ነው ልጅ ውስጥ የገባት በዛን ሰዓት ይህን እሷ በሚታደርጉ ሰዓት አንዱን ማይሆኑ ሲሉ አጋጣሚ ወሰን ኦኬ ብላ ልትወርድ ስትል ከበር ላይ አንዲት ሴት በአይን ልትተዋወቃለ በስም አላውቃት እንዳትወርጂ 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 ትላለች። መጨረሻ ላይ ወደ መሀል ሲገባና ደግሞ አባታችን የሚቀል ካውንት ዶክተር እያለበትች ትመለሳለች እና የሰመት ተማሪዎቹ የዛኔ የፎርሙላ ሰው ገብተዋል። ይህ ከሆነ ጥለን እንወጣለን ስትሰራውን ብለው ዶክተርና አቶ አዲሱ ተነስቶ ሊወጡ በሚሞክሩ ሰዓት የሰመት ተማሪው ስለ እውነት ነው ያለ የታየ ነገር ነው እንባቸውን እያፈሰሱ እባካችሁ ዛሬ አትውጡብን ብለው ለመናቸው። የዛኔ በር ላይ የነበረችው ሴትዮ ይውጡ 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 አያስፈልጉም የሚያደርጋል ምትል ነበረ። የዛኔ ነው እኔ እንዴት መሬት ቦታ ላይ እየተሰበከ እየተነገረ የሚቆየው ነገር ነው። አሁን ደግሞ አንቺ የምትሰሪው ነገር ምንድን ነው? ለመሆኑ ምን እያደረግሽ ያለሽ? ለመሆኑ አንቺ ማለሽ አልባ አንተ ማታውቀው ነገር አለ? ዝም በል ዝም በል ትለኛል። መጨረሻ ላይ አይ ሴትዮ ማናት ባልካችሁ ከመጣላታችን በፊት ትጓደድ አሉ። አስቡ እንግዲህ ወንድሞች፣ ዛሬ ሌላ ስላለ እዚህ ደግሞ የሚሾሩ ሰዎች ነበሩ። መጨረሻ ላይ ያው በባለፈው በዚህ በውዝግቡ በተለያየ መልኩ በነበረ ሰዓት ደግሞ በድጋሚ አቶ አክሊሉ እጃቸውን ይዛ ሊገረም ስላቸው ነበር። አቶ አክሊሉ እየሰሙ ከሆነ እውነቱን ይናገራሉ። እዛ አውደ ምረቱ ላይ ላናግረው ስላቸው ነበር። እኔም እባክሽ ተያቸው እባክሽ ተያቸው ነበረ። በዛ ነው በዛን አጋጣሚ በዛ ማለት እንግዲህ እግዚአብሔር ፈቅዶ የልጄ ክርስትና ነበረ። እኔ ጠዋት በመስቼ ወደ ቤተክርስቲያን በምመጣ ሰዓት አቶ ፍሬው እሷ በር ላይ ቁመዋል። በታችኛው በር ስሜት ታችኛው በር ተዘግቷል። በላይኛው በር ነው በላይኛው በር በምንገባ ሰዓት አትገባም ተባልክ። ድዋይ ስላቸው በቃ አትገባም። ምክንያቱም ያው ለእነሱ አደግም ደግሞ ለዛ ሴኩሪቲ ጠሩ ወይካካተቀለ ብዙ ዥን ብር ተፈጠረ። እኔ ግን በዛን ሰዓት የተማልኳቸው ነው ነው እኔ የኔ ልጅ የትም ቦታ ሄዶ ይመስላል እግዚአብሔር ነው ክርስቲያን እግዚአብሔር የትም ቦታ የሚሰበከው የሚቀደሰው የሚወጥነው ስጋ እናደር እኛ እንዲመድን አለም ክርስቶስ ስጋ እናደር ነው። ነገር ግን እናንተ በላያችሁ ላይ ገመድ እየተመጠማችሁ ይሄ ነገር ደግሞ እውነት ለእውነት እዚች መድረክ ላይ ወጥቼ የማገራታለሁ። ነገም ለእናንተ በእግራችሁ ላይ ዘመን እየተመጠማችሁ አልኳቸው። መጨረሻ ላይ ያው ሴኩሪቲ ሁሉም አልቀበልም በምንላቸው ሰዓት ያው ከቤተክርስቲያኑ አባቶች መጥተው ቤተክርስቲያን ተነሷል። እኔ አሁን ይሄ ትራንስፈር ብዬ ያለ እዚህ መድረክ ላይ ለማውራት የፈለኩት ወንድሞቻችን ስለ ክርስትናቸው በሊቢያ በረሃ ላይ አንገታቸውን ለሰይፍ ሲሰጡ ማተባቸው ከሚወሰድብን ብለ እኛ ቤተክርስቲያን ግን የአርባ የሰማንያ ቀን የሚሰጡትን የስላሴ ልጅነት የሚሰጡትን ልጆች ከአዛብ መንጋጋት ተፈንግሎ የሚመጡት ልጆች እንደሱ ክርስትና ከርክረዋል። ወንድሞች ሴቶች ስለ ህሊና ማስ ይህ ይዞ አይደለም የኔ ሰው በሰሪ ተገኝሏል። በተለያየ መልኩ ስለ ክርስትናው እየሞተ ነው። ይናቁሞኛል አይደለም ግን ያ ቤተክርስቲያን ህግና ስራ አቶ ምንም በተመለከተ ሊያካ የስላሴ ልጅነት ማለት ሊያስቀር አይችለው። እነሱ ግን በእነሱ ሊያስቀሩ ታድቀዋል። ለዚህም ነው የቦርድ አባላት እዚህ ሀገርማ ፕሬዚዳንት ሲመረጥ ይቀርታል ግን አበዛላትም የቦርድ አባላት እንኳ ሲማል የዚህ ሀገር ፕሬዚዳንት እንኳ ሲመረጥ የምታዩት ነው ኢንተርኔቱ በሚሁም በሙ ያላለዘው ስራ ሰማል። ይህና ሰዎች ስለ እውነት ከተናገረው እዛ ባላቸው የተወሰኑ ሰዎች ቤተሰብ ይኖራሉ ወይ? ይህንን ለእናንተ ልቶ ሁላችሁም ታቁታላችሁ። ስለዚህ ወደሚቀጥለው ህይወትም ስንሄድ የዚህን ድግግሞሽ ስለማንፈልግ ይቻል እግዚአብሔር አምላክ ፈቅዶ እህቶቻችን ናቸው ወንድሞቻችን ናቸው
እግዚአብሔር የምናመሰግንበት። ምክንያቱም መሰራ ሁሉም ታቷል ታጠታለች። ካልተቻለ ደግሞ ከዚህ በኋላ የሚመጡ ልጆችና ወንድሞች ለዚህ ቤተክርስቲያን የሚኖሩ ሰዎች እባካቸው ይህ ነገር የእምነት የትዳር የስራና በአካባቢያቸው ያለው ነገራቸው ተጠምቶ በተለይ በተለይ የእምነታቸው ነገር ተጠምቶ እንደ እግዚአብሔር ፍቃድ ሊኖሩ ይገባል። በተረፈ በሌላው ጉዳይ ላይ ብናነሳ የተለያዩ ወንድሞች እናቶች እያነሱት ስለሆነ አሁንም በተረጋጋና በሰከነ መንፈስ ያለፈው ነገር እያለፈ ነው፣ ግን ያለፈው አሰብሮ ሲያልፍ መልካም የሆነውን ነገር እያደረግን እንድናልፍ በዚህ በኩል እናገራለሁ። ሌላው ባጭሩ የምናገረው አንዳንድ ወንድም እናቶች አሁን የምትሰሙት ይኖራላችሁ፣ ባቻ ጋብቻ በውለታ ወይም ደግሞ ተለያየ መልኩ አባቶቻችን የነበሩ ንስሐ አባቶቻችን የሆኑ ሰዎች እንደዚህ ነው እውነትን ያልተመለኮዘ ንስሐ አባትን ካለ ይቅርታ አድርጉልኝ፣ ስለ እውነት እንባ ይብቃ፣ ስለ እውነት ሆን ስለ ክርስትና እንመስክር። ምክንያቱም እናልፋለን፣ ምን ቦታ አንኖር። ስለዚህ ይህ በተለያየ በምትሆኑትና በምንምናደገኝ ፎቅኝትሆና በቃ ስለ እምነታችን ቁመን የተሳሳቱትን ለመመለስ እኛ እውነተኛ ቦታ በተመሰች ኮዞ መሆን እንደ በተጀመረበት በኩል ማጀርጨ ብቻ ሳይሆን በእውነቱ አይተዋናት ብለን ስለ እውነት እንሆን እግዚአብሔር እሺ፣ እግዚአብሔር ይስጥልን። እንግዲህ በጣም የሚገርም ጥሩ የሆነ አስተያየት ነው እየሰጠን። በቅዱሳት መጽሐፍት ላይ ሰው ሁሉ በኑሮ ምን መምሰል እንዳለበት ተጠቅሷል። በተለይ ደግሞ በቤተ ክርስቲያን ውስጥ በሚኖርን ማንኛው መንፈሳዊ አገልግሎት ላይ ለመሾም ስልጣን ተቀብለን ለማገልገል የምንበቃ ሰዎች ኑሯችን የተፈተነ ህይወታችን ምሳሌ ሊሆን የሚገባ ነው። ለሁሉ ምሳሌ ይሁን እንጂ ማንም ታናሽነትን አይናቀውም። ለትምህርትና ለራስ ተጠንቀቅ፣ የሚሰሙንም አንተንም ራስንም ታድናለህ ነው የሚለው መጽሐፉ። እና ይህ ነገር በብዛት ደብራችን ላይ ሲታይ አልነበረም። በዚህ ላይ አስረግጠን መናገር አለብን። ምክንያቱም አንዳንዶች በተለያዩ የፖለቲካ ተቋማት ላይ የሚያዩቸው እህቶቻችን፣ ወንድሞቻችን አሉ። እኛም አይተናቸዋል። ለሀገር ይቆረቆራሉ ወይ ደግሞ በተሰለፉበት መስክ ላይ ጥሩ ተናጋሪዎች ናቸው። ያንን እናውቃለን። ቤተ ክርስቲያን መንፈሳዊ ቤት እንደመሆኗ መጠን ሁሉ በአገባብና በስርዓት እንሆናለን። ያለ ስርዓትና ያለ አገባብ ብንሄድ ከመነቀፍ አልፎ እንቀጣለን። ቤተ ክርስቲያን ሰው በምን አይነት ህይወት ውስጥ መመላለስ እንዳለበት ከሰው ውስጥ ዲያቆናት፣ ኤጲስቆጶሳት፣ ጳጳሳት እንዲሁም ምዕመናን ማለት ነው። ቅዱስ ጴጥሮስ በዘመኑ ለነበሩ ክርስቲያኖች ሲጽፍላቸው አንደኛ ጴጥሮስ ምዕራፍ 2:5 ጀምሮ በኢየሱስ ክርስቶስ ለእግዚአብሔር ደስ የሚያሰኝ መንፈሳዊ መስዋዕትን ታቀርቡ ዘንድ ቅዱሳን ካህናት እንድትሆኑ መንፈሳዊ ቤት ለመሆን ተሰሩ ነው። በቃ መጀመሪያ ሰው ከማገልገሉ በፊት አርአያ ለመሆን ሰዎችን መሪ ለመሆን ከመምጣቱ በፊት መንፈሳዊ ቤት መሆን መሰራት አለበት። መንፈሳዊ ያልሆነ ሰው መንፈሳዊ መንገድን አያሳይ። የመንፈስ ቅዱስ ፍሬ የሌለበት ሰው የመንፈስ ቅዱስ ፍሬ እንድናፈራ አርአያ አብነት አይሆነን። ፍቅርን፣ ጽድቅን፣ ቅድስናን ያልተሞላ ሰው እንዴት ብሎ ጽድቅን እንዴት ብሎ ቅድስናን ያስተምረናል? አሁን ይህ በደብራችን ላይ ሰሞኑን ስንነጋገርበት የነበረው ነገር ነው። የእነዚህ ሰዎች እውነት መጠናት አለ። እውነቴን ነው። አሁንም በድጋሚ የምናገረው ነገር ነው። ዛሬ ወንድማችን ወይም አባታችን እንደሰጡት አስተያየት እንግዲህ ክርስትና ለማስነሳት መጥተው አንተ አትገባም፣ እንዴት ነው እግዚአብሔር የሰጠውን በረከት እግዚአብሔር የሰጠውን አይደለም ፍጡሩ እናታችን እመቤታችን ንጽሕት ቅድስት ድንግል ማርያም ልጇን አምላካችን ጌታችን መድኃኒታችንን ኢየሱስ ክርስቶስን ይዛ ወደ ምኩራብ ወደ ቤተ መቅደስ ሄደች አይደል እንዴ? የሚለው ቤት ውስጥ የእግዚአብሔር ቤትም አይደለ ወይ? ከእግዚአብሔር አብ ከእግዚአብሔር ወልድ ከእግዚአብሔር መንፈስ ቅዱስ ልጅነትን ሲያገኝ ሰማያዊ ስልጣን ሲሰጠው የወለደ አባቱ አጠገብ ሆኖ በጣም ያሳዝናል። ህጉ ይሰራል። እኛ ቤተ ክርስቲያን የክርስትና ሲሰጥ ወላጅ አባት ቆመው ቃል ይገባል። ይህ መንፈሳዊ ህይወቱ ካህኑ ቆሞ ቃል ያስገባዋል። ይህ ሁሉ ነገር እንዳሁን አደረጉ። በዓላት እንዳይከበሩ አብያተ ክርስቲያናት በእውነት የሚያከብሩትን በዓል ቤተክርስቲያናችን በስደት ላለ ነው ክርስቲያኖች ይህንን በዓል ካህናቱ በእውነት ሌሊት ደከመኝ ሳይሉ ራበኝ ጠማኝ ሳይሉ የሚያገለግሉት አገልግሎት እንዲደናቀም አደረጉ። በጣም በሚያሳዝን ሁኔታ ቤተ ክርስቲያን እንዴት ከፍቶ ገቡ ብለው ሰዎች እወያዩ ነው። እንዴት ተዘጋ እኮ ነው መነጋገር ያለብን። እኛ እኮ እናመልክ ነው ያለው። እንጸልይ፣ እንቁረብ፣ እንዲህ ለእግዚአብሔር የምስጋናን መስዋዕት
ማለትም ለስሙ የሚመሰክሩ የከንፈሮችን ፍሬ ዘወትር በፊቱ እናቀርብለታለን የሚለው መጽሐፉ ያም ዘወትር ሳይደክመት ማለት ነው። እነዚህ ሰዎች ዘግተው ተሰዎ በጣም በሚያሳዝን ሁኔታ በድግስ ወይም ደግሞ በሰርግ ቦታ ላይ ነበሩ። ቤተ ክርስቲያኑ ስትከፈት መጥተው ይከራከሩ የነበሩ እነሱ ናቸው። እግዚአብሔር ትላንትና እንደተናገርኩት በላምን ባህያ እንዳስተማሩ እንደነገረው በመጣው በፖሊሱ አማካኝነት ይነግራቸው ነበር። አስርቱ ትእዛዛትን እንጠብቃለን ትላላችሁ፣ ከእናንተ መካከል እስቲ የትኛው ሰው ነው የሚነግረኝ ቤተ ክርስቲያን ዝጉ የሚል አለ ይላል። በእውነት በዚህ የስልክ መስመር ውስጥ ያላችሁ ወንድሞች እህቶች፣ እነዚህ ሰዎች ያደረጉት ነገር ከክርስቲያን የሚጠበቅ አይደለም። እምነታቸው መጠራት አለብን። በግል ህይወታቸውም ሆነ መነጋገር ካለብን በእውነት በየትኛው ማደግ የምትገኝ ቤተ ክርስቲያን በእህትነት ስልጣን አይገባንም በሚሉ ቦታ ለመመራት ያለበት በጥቅ በቅዱስና በሚመሩ የካህናትን ቃል በሚሰሙ የካህናት ፈርተዋቸው አደን እንደሚኖሩት እውነቴን ነው የምነግራችሁ። ቅድም ተናገር ያለው ኤልዛቤል በከተማው የነበሩት ሽማግሌዎች ታስፈራራ ነበር። ናቡቴንም የወይን ቦታ ለማስወሰድ መከራ ሰብስበ የአሰትን ቃል አስፈረመቻቸው ነው የሚለው ቃል። እንዲህ ኤልዛቤል ያሉ ጨካኞች ናቸው፣ ደፋሮች ናቸው። ስለዚህ እንዲህ አይነት ነገር የተለያየ እውቀት ሊኖረን ይችላል፣ ጥበብ ሊኖረን ይችላል። ማናችንም ብንሆን የባካችሁ ጥሩ ጥሩ ሴቶች አሉ፣ ደከመኝ ሰለችኝ ሳይሉ ቤተ ክርስቲያንን የሚያገለግሉ እንደነሱ አርአያ አብነት መሆን አለብን። ወንድማችን የሰጡት አስተያየት መንፈሳዊ ህይወቱ መፈተሽ አለበት። ወንበሰው የሁላችን የአገልጋይ ካህናቱ ህይወት መፈተሽ አለበት። ራሳችን ጥቅም ነው፣ ራሳችን ነው። እሺ ብትሉ በረከትን ታገኛላችሁ ነው። ይህ ሊሰመርበት የሚገባው ነው። ክርስትና የሚከለክሉ ካህናትን የሚያባርሩ ቤተክርስቲያንን የሚዘጉ መስቀል እንዳናከብር ሴኩሪቲ የሚያቆሙብን እንደዚህ አይነት ሰዎች ክርስቲያኖች ሆናቸው መጠየቅ አለበትና ከሆኑም ደግሞ መቼ ሰው ይሳሳታል፣ ያጠፋል። እግዚአብሔር ትንቡክ ተንሳይ ልቦና ሰጥቶ ወደ ቀደመችው መልካም ህይወት በረከቶች የሚያገኙባት ይመልስልን። 2983 መስመሩ ክፍት ነው። 2983 አቤት፣ ይቀጥሉ። እግዚአብሔር ይስጥልኝ እድሉን ስላገኘሁኝ በጣም ነው የማመሰግነው። እስካሁን ድረስ የሰማነውን ነገር ሁሉ አባታችንም ሁላችንም የገለጻችን በፍርድ ቤት በኩል ያለውን ነገር ከሰማነው በላይ በቦታው ተገኝተን በጣም የሚያረካ ነው። በእለቱ ትንሽ ቅር የተሰኘ ነው። እኛ እግዚአብሔርን ያሳዘነው ነገር አለ ብዬ ነው የምገምተው። ምክንያቱም ሁለት ነገሮች ይዘን ሄደ፣ ሁለቱን ነገሮች እሱ በሚመቸው መልክ ፈጸመልን። ያንን መልክ አላስያዝነው፣ ያንን አንደርስታንድ ያደረግነው አልመሰለኝም። ምክንያቱም አባቶቻችን 23ቱ ካህናቶቻችንንና ምዕመኖቻችንን የሰንበት ተማሪዎቻችንን እንደነሱ ሀሳብ ቢሆን እኮ ተወግደው ቁልፉ በእጃቸው እንዲገባ ነበር የነሱ ፕላናቸው። ያንን እግዚአብሔር በራሱ መልክ አከሸፈልን። ከዛ ውጭም ቤተክርስቲያናችንን ትላንትና አንባችን የታበሰችበትንና ስንት ነገር ያገኘንባትን በመስቀሉን እንዳናከብርበት የእሷን እለት እንዳናከብርበት በዛ ሰው ሰለፍ ቆልፈውብን የተዉትን ቤተክርስቲያን የከፈተልን አምላክ እንደገና ደግሞ እነሱ በከሰሱ ዳኛ አጽድቆልን ነው የተመለሱ። ያ ሊያስደስተንና ሊያዘምረን ይገባል። ከመጀመሪያ ለዛ ለሁለቱ ነገር ራሱ ምስጋና ልናደርግለት ይገባል እና ባለንበት ሰርተን መቆም ይገባል። ሁለተኛ ነገር ደግሞ በእነዚህ ሰዎች ነገር ብንደግሞ ማስቂያ የለውም። ምክንያቱም እግዚአብሔር ከትንቢት መፈጸሚያ ያድነን ማለት ነው። እነዚህን ሰዎች ታሪካቸውን ቁጭ ብለን ብናጠና እነከሌ ሰው ተከትለው ሄዱ ሲሉ እነሱ እኮ ካህኑ ከቤተ መቅደስና ከካህናት አባቶቻቸው ለይተው የሄዱ ፍጥረቶች ናቸው። ልንጸልይላቸው ይገባል፣ ልንለምንላቸው ይገባል። እኛ ግን አንደርስታንድ ማድረግና እንዲገባን የሚያስፈልገው ነገር እግዚአብሔር በሁሉም ነገር በበረከት እየጎበኘን ያለ አሁንም እስከ መጨረሻው ድረስ ባለን አቋማችን ጸንተን አባቶቻችንም ተወካዮቻችንም ያላችሁትም ተመራጮች በስምምነቱ ላይ የሚያስፈልገውን ዋና ዋና ነገሮች አጽንታችሁ መሆን ያለበትን ነገር ታቀርቡልናላችሁ። ያንን ደግሞ ፍርድ ቤትም ቁጭ ብለን ሰምተነዋል። በአማርኛና በእንግሊዘኛ ማንም ሰው አንደርስታንድ የሚያደርገው ሁሉም ገብቶ ተስማምቶበት ነው ያለችው ዳኛ። ሁሉም ገብቶ ተስማምቶበት፣ ሁላችንም ገብቶን ተስማምተን አንደርስታንድ አድርገን ይሄ ነው የሚመቸን ብለን ለቤተ ክርስቲያናችን የምናደርገውን ነገር መወሰን እንችላለን። ትልቁ ነገር እስከ ሰፕቴምበር 30 ድረስ ያሉ ሜምበሮች የሚለውን ነገር አጥብቃችሁ እንድት
ሊቀመንበሮቻችን እንዴት ነው የሚመረጡት? የምርጫው ሁኔታ እንዴት ነው የሚሆነው? በእነዚህ ነገሮች ላይ ጠንቅቃችሁ አድርጉ። እና ምዕመናኖች በእንደዚህ በትንሽ ነገር ልንሸነፍና እንደ ሀሳባችን መንፈሳችን ሊሰረቅ አይገባውም። ከዚህ የበለጠ ነገር ገና ሊጠብቀን ይችላል። ከዚህ የበለጠ ነገር ሊመጣ ይችላል። ዛሬ ነው የእመቤታችን የቁርጥ ቀንና የልጆቿ ነገር የሚታየው የምትፈልገን። ትላንት እኛንም ባያበሰችን፣ ትላንት መሸሸጊያ የሆነችን፣ መደበቂያችን የሆናችን፣ ስንቱ ጓዳችን እንኳን የኛን እኮ የእነሱን ጓዳ ሞልታለች። ወልደው ከብደው ኩለው ድረዋል፣ አስተምረው አስመርቀዋል። ያችን ያደረገች ቤት ነው ዘግተዋት የሄዱት። ያንን ያደረገች ውለቷን ነው። በንግዳቸው የተሰማሩትን ቤታቸውን በበረከት ሞልታለች። በረከት የሞላችን እናት ቤት ቆልፈውባት ሲሄዱ እሷ ደግሞ ልጆቼን ብላ ነው የከፈተችለት። እግዚአብሔር ልቦና ይስጣቸው እንጂ እግዚአብሔር እኮ በቤተ መቅደሱ አባቶቻችንን ሲያቆም የንስሐ ልጅንና የወለድናቸውን ልጆች ብቻ አይደለም ልጅ ብሎ ይሰጣል። በቤተ መቅደሱ ገብቶ የሚያስቀድሰው በሙሉ የአባቶቻችን ልጆች ናት። በእኛ በልጆች ላይ ነው በር የተዘጋብን፣ እኛ በልጆች ላይ ነው መብራት የጠፋብን። ስለዚህ እኛ እሷም በቤታችን ደግሞ ልጆቿን በአይኗ ታይ ነበር፣ ትሰበስብ ነበር። በክንፏ እንደ እንቁላል እንደ ዶሮ እንደ ጫጩ ትሰብስባ ቤቷ መልሳለች። ከዚህ በላይ ጸጋ የለንም። ይህን ጸጋችን ለማምራቃት በዚች ገና ምንም ምሳሌ ባልተሰጠበት እናደረግን። ሁለተኛ ነገር ደግሞ እኛ እነሱ የከለከሉንን ፍቅር የምንሰጥ መሆን አለብን። እነሱ ያጡትን ሰላም እኛ ሰላም የምንሰጥ መሆን አለብን። እነሱ የጠሏትንና በትክክል በስብሰባ በላይ የተናገሯትን ሰለችን ያሉትን ፍቅር ይቅርታንና ትህትና እኛ ደግሞ እናሳያቸው ይገባል። እነዚህን ነገሮች የቤተክርስቲያን መሰረቷ ፍቅር፣ ይቅርታና ሰላም ናቸው። እነዚህ ሶስቱን ማያቅ ቦርድ ድሮ ቤተክርስቲያኗን ሊመራ አይችልም። አሁን ያለነው ሰዎች ደግሞ ጥያቄያችን ከመጀመሪያውም ቢሆን ሰው ይወገድ ይባረር አይደለም። እንደነሱ የኢህአዴግ አሰራር ኢህአዴግ ናቸው እያሉት የኢህአዴግን አሰራር የሚያደርጉብን ሰዎች እነሱ ነበሩ። እኛም እንደሱ አይደለም የምንለው። የእኛ ጥያቄያችን ፍቅር፣ ሰላም፣ ይቅርታ መጥቶ ቤተክርስቲያናችን አንድ ሆና ህዝባችን በእኩል እንዲያሉ ጣራ ሊፈርስብን ያለውን ቤተክርስቲያን የምንሰራው አሁንም ፍቅር፣ ሰላምና ይቅርታ እንዳለ ሲሆን ነው። በትናንትና በፍርድ ቤቱ በሄድንበት ዕለት ከሌ ወገድ ከሌ መረት የሚልበት አይደለም የሄድንበት። ጉዳዮች ሁለቱም በሚገባ እግዚአብሔር በራሱ መልክ አዘጋጅቶልናል እና ምስጋና ልንሰጠው ይገባል። በደስታ ልንዘምርለት ይገባል። ከበለጠው ከበፊቱ በላይ እጅ ለእጅ ተያይዘን አሁንም የቀሩትን ወገኖቻችን ፍቅራችን እንዲያመጣቸው ያስፈልጋል። ትህትናችን እንዲያመጣቸው ያስፈልጋል። እግዚአብሔር ይስጥልኝ ያላለ። እሺ፣ ቃልዎት ያሰማልን። እናመሰግናለን። ሰዓት እየሄደ ስለሆነ በዚህ ላይ አስተያየት አልሰጥም። 4057 መስመሩ ክፍት ነው። አስተያየት ወይም ደግሞ ጥያቄ ካሉት ማቅረብ ይችላል። እንግዲህ ብዙ ተብሏል። በመጽሐፍ አድርጎ እንደሆነ ምከረው፣ ክፉ አድርጎ እንደሆነ ዳግም ክፉ እንዳያደርግ ምከረው ይላል እና በማንኛውም ነገር ላይ አሁን ሰው እየወቀስን አይደለም እና ክፋት በልቡ የሚሸሽግ ሰው ክፋቱ በጉባኤ መካከል ይገለጣል ነገር እግዚአብሔር የገለጠውን ነገር እኛ መሸፈን አንችል። መጽሐፈ ምሳሌ ምዕራፍ 26 ከቁጥር 21 ጀምሮ እና በከንፈራቸው ፍቅርን የሚገልጹ በልባቸው ክፋትን የሚሸምቁ ሰዎች ክፋታቸው በጉባኤ መካከል ይገለጣል። እግዚአብሔር ነው እየገለጠ ያለው። እና ሁላችንም መጠጋጫ እንደሆነ አሁን እህታችን እንዳስተላለፈችው እንደተናገረችው በመጽሐፍም እንደተጻፈው አድርጎ እንደሆነ እንዳያደርግ ምከረው። አላደረገም እንዲሆን እንዳያደርግ አስጠንቅቀው። ያላደረግንም እንዳናደርግ፣ ያደረግንም ደግሞ በክፉ በማንኛውም በትዳራችን መኖሯችን በህይወታችንም ላይ ክፉ ነገር ብናደርግ ሰዎች እንድንቆጠብ ነው። እንግዲህ ብዙ አስተያየቶች ተሰጥተዋል። 4057 ይታዩኛል። አሁንም ድምፅ ይሰማኛል። መስመሩ ክፍት ነው። 4057 እሺ። እንግዲህ ምዕመናን ብዙ ሰዎች እጃችሁን አውጥታችኋል። ይህ የስልክ ውይይት ይቀጥላል እንደ እግዚአብሔር ቅዱስ ፈቃድ። በትላንትና ዕለት ምናልባት ያልነበራችሁ ወገኖቻችን ካላችሁ ዛሬ ላይ መረጃውን የተባለውን የሐሰት ወሬ ሐሰት መሆኑን አውቃችሁ ቤተክርስቲያኒቱ አገልግሎት እየሰጠች እንደሆነች ማሌት ጽጌ ዘወትር ቅዳሜ ከአንድ ሰዓት ጀምሮ ዋንም ጀምሮ በፊት እንዳለ ቅዳሴውም እንዳለ እንዲሁም ደግሞ ነገ አርብ ቅዳሜ
ቅዳሜ እሁድ እንግዶች፣ መምህራን፣ ዘማሪያን በተገኘበት ታላቅ መንፈሳዊ ጉባኤ አለ። መጥታችሁ የአባቶቻችን ቃል መስማት መማር ትችላላችሁ። የመጣችሁ መጸለይ ማስቀደስ ትችላላችሁ። እንዲሁም ደግሞ ይህንን ችግር እግዚአብሔር እንዲፈታልን ለሁላችንም አስተዋይ ልቦና ሰጥቶን ወደ ተሻለው መንገድ እሱ ወደሚወደው እንድንመጣ ልባችንን እንዲመልስ ወንድሞቻችን እህቶቻችንንም አሁን እየሄዱበት ካለው የተሳሳተ መንገድ መልሶ እግዚአብሔር ለፍቅር ለሰላም እንዲያዘጋጅልን እንዲሁም ደግሞ አባታችን ሊቀ መምህራንንም እግዚአብሔር ልቦና ሰጥቶልን እንዲመልስልን ሁላችንም ጸሎት እያደረግን ነው። ሁላችሁም በዚህ የጸሎት መርሃ ግብር ላይ መምህሩ በሚያስተላልፉት ትምህርት በነገው ዕለት በቅዳሜ ዕለት ለእሁድ ዕለት መጣችሁ እግዚአብሔር የሚናገረው ሰምታችሁ ራሳችሁ እንድታጥናኑ ነው። መስመር ላይ መምህር ስቅያስ ካሉ ይገቡና አስተያየቱን ወይም ጥያቄ የተሰጡትን መመለስ ይችላሉ። መምህር ስቅያስ መስመር ላይ ካሉ። እሺ፣ እንደምን አመሻችሁ። ያልተዳሰሰ ያልተነገረ ያልተባለ ነገር የለም። ሁሉም በመልካም ተላልፏል። እኔ ልን የምችለው ነገር ትናንትና በዛ በኩል የተላለፉ መልእክቶችም እንድንሰማቸው ተደርጎ ነበረ። ቃል እግዚአብሔሩ እንደ ቡድ ነው የሚወርደው እንደሆነች ባላውቅም አንድ እህት ጥሩ ቃል እግዚአብሔር ተላልፏል። መታረቅ፣ መፋቀር፣ መስማማት እንደሚቻል ተነግሯል። አሁን እዚህ ውስጥ ያላችሁ ሰዎች እንድታቁ የምንፈልገው ነገር ቢኖር መጽሐፍ ቅዱስ ካለ አጠገባችሁን ያለው ቦታ ስለማይመች ነው። ወንድማችን ዲያቆን ተመስገን ያነብልኝ ደስ ይለኛል፣ ግን ፍሬ ሀሳቡን እኔ እናገራለሁ። ዘጸአት 18:18 ላይ 500 ጊዜ ከእግዚአብሔር ጋር ቃል በቃል የተናገረው አባታችን ሙሴ ህዝቡን በሚመራበት ሰዓት አንድ የገጠመው ነገር ነው። ግማሹ ስለ መሬት ይጠይቅ፣ ፍርድ ይጠይቀዋል፣ አስተዳደር ይጠይቀዋል። ግማሹ ደግሞ ስለ እግዚአብሔር፣ ስለ ቃለ እግዚአብሔር፣ ስለ አምልኮት ይጠይቀዋል። ሽማግሌ ሲኖር የማይፈታ ነገር የለም እና አማቱ ዮቶራ የሚሰራው እና ሙሴን ጥበቃ ህዝቡ ቀኑን ሙሉ ይውላል። መጣና የምታደርገው ነገር አንተንም ህዝቡንም ያደክማል። ይህንን ቃል ልብ ብላችሁ የምታደርገው ነገር አንተንም ህዝቡንም ያደክማል። የምታደርገው ነገር ልክ አይደለም። ብቻህን ምንም ልታደርግ አትችልም። አሁን ምክሬን ስማ፣ እግዚአብሔር ከአንተ ጋር ይሆናል አለ። ምኑን ልስማው አለው። አንተ ህጉን፣ ስርዓቱን፣ ደንቡን አስተምራቸው። ከህዝቡ መካከል ደግሞ ግፍን፣ ጠብን፣ ረብን የማይወዱትን እግዚአብሔርን መፍራት ያላቸውን ከህዝቡ መካከል ምረጥ። ከመረጥክ በኋላ ጥቂቱን ትንንሹን ነገር እነሱ ይፍረዱ፣ እነሱ ያስተዳድሩ። ትልልቁን አውራውን ነገር ወደ አንተ ያምጡት። ይህን ብታደርግ እነሱ ከአንተ ጋር ሸክሙን ይሸከሙልሃል፣ ለአንተም ይቀልሃል። ህዝቡን ከታሰበው ቦታ በሰላም ታደርሳለን ያለ። እንግዲህ ይህ ቋንቋ በዘመናችን የሰበካ ጉባኤ ወይም በዚህ ሀገር ቋንቋ የቦርድ አመራረት ማለት ነው። ቤተ ክርስቲያን የሚባረክ ካህን አሜን የሚል ህዝብ ያስፈልጋል። ቅዳሴውን አይታችሁ ከሆነ ለሶስት ነው ይቀደስ፣ ይበል ዲያቆን፣ ይበል ካህን፣ ይበል ህዝብ። አንዱ ከጎደለ ቅዳሴ ሊሆን አይችልም፣ ይታጎላል። ወደ አስተዳደሩን ስንመጣ ከህዝቡ የሚመረጡት ሰዎች ከካህኑ ጋር ሸክሙን አብረው ሊሸከሙ ነው እና ከካህኑ ላይ ሸክም ሊያቀሉለት ነው። ከዚህ በኋላ እዚህ የስልክ ኮንፈረንስ ላይ ያላችሁ ካህናት ሁላችሁም አንዳንድ ደቂቃ ቢሆን እንድትናገሩ ፈልጋል። ደብረ ሰላም ግን የሆነው አሁን ቦርዱን እንዲቀየር የተፈለገበት ዋና ምክንያት ለካህናቱ ሸክም ከማቅለል ይልቅ ካህናቱ ላይ ሸክም አከበዱ። በቃ
ይላል። ምንም ጥያቄ የለው። ሸክም ከማቅለል ይልቅ ሸክም አከበዱ። ካህናቱ ብቻቸውን ሆነው ሰላም ነበሩ። ይህ ማለት ከተመሰረተ ጊዜ ጀምሮ የነበሩት አባላት የነበሩት አስተዳደሮች የነበሩት ሊቀ ማእምራን እንደውም ጽፈዋል ከየት ተነስቶ የት እንደደረሱ። ከዛ ጊዜ ጀምሮ ሸክም ያከበዱ አስተዳደሮች አልነበሩም። ካህናት ላይ ምዕመናን ላይ ሸክም ያከበዱ አስተዳደሮች አልነበሩም። የነበራችሁ ምዕመናን መስክሩ። እዛሽ ጠባብ ቤት ውስጥ ትንሽ ቤት ውስጥ ወደዚህም ከመጣችሁ በኋላ የነበረው ለውጥ የነበረው ጉዞ የነበረው እንትን በጣም ልዩ ነው። እዚህ ጋር ግን ምንም መንቀሳቀስ አልተቻለም። ሸክም ከበደ። ምሳሌ መጽሐፈ ምሳሌ ላይ በቤቴ በደጄ በበሬ መትጊያ የሚተጋ ምስጉን ነው ይላል። አልፎ አልፎ አይደለም ዘወትር ነው ያለው። ዘወትር በመግቢያው ላይ የሚተጋ እንግዲህ ዘወትር ለመዝጋ 6 ቀን ከእግዚአብሔር ፊት ከምንተጋበት ነገር ተቀንሷል፣ ተዘግቷል። አሁን ደግሞ ፍርዱ የመጣው እግዚአብሔር በጣም ታግሶ ነበር። ደብረ ሰላም ምንም ነገር ቢፈጠር በሰላም እንዲያልፍ የምሕረት እጁን በጣም ዘርግቶት ነበር። ሰዎች ላይ በሚደረገው በደል እግዚአብሔር አልተቆጣም ነበር። አሁን ግን የለመደው ከምስኪኖች ዋን ኦክሎክ ላይ ቱ ኦክሎክ ላይ ጭር ባለ ሰዓት የለመደው ምስጋና፣ የለመደው አቡነ ዘበሰማያት፣ የለመደው እጃቸውን የሚዘረጉ ከስራ ዝለው 5 ኦክሎክ 4 ኦክሎክ ስራ ወጥተው ዋን ኦክሎክ ስራቸውን ጨርሰው የተመለሱ እንደ ዩኒፎርማቸው ገብተው የሚንከባለሉ ሰዎች ነበሩ። የነዛ ሰዎች ምስጋና ተቋረጠበት። ምስጋናው ስለተቋረጠ ነው እግዚአብሔር እንደገና በሩን የከፈተው። ሰዎችንማ 3 ዓመት 4 ዓመት አስወግደው ታግሶ ነበር። ብዙ ነገር ተደርጎ ታግሶ ነበር። አሁን ግን የሆነው በሱ ስለመጡ ነው። የሚያከብሩኝም አከብራለሁ፣ የሚያዋርዱኝም አዋርዳለሁ። በተዘጋ ሰዓት ብዙ የተሰነዘሩ ቃላቶች አሉ። ከነዛ ቃላቶች መካከል ግን ምን ነው አሁንስ እግዚአብሔር ዝም አለ ነው የተባለው። ዝም አለ ማለት ነው የሚያሳየው። እና እባካችሁ እባካችሁ ቃለ እግዚአብሔር በጣም በዛ በኩል ሲተላለፍ ሰምተናል። እውነት ሰላሙን የሚፈልጉት ከሆነ የሰማይ አምላክ ስለ ፍቅር ከሰማይ ሰማያት ወርዷል። እኛ ያለነው አድራሻውን ቦታውን ታውቁታላችሁ። ደብረ ቤተ ክርስቲያን ውስጥ ነው ያለነው። የምንፈልግበት ቦታ ካለ ንገሩንና እውነት ሰላሙን የምትፈልጉት ከሆነ በኮንፈረንስ ስልክ ብቻ አይሁን። የዚህ ቦታ ችግር እንኳን ዳኛ ጋር አይደለም መንገደኛ ጋር ቢወሰድ እንዴ ምን ነው ይሄንንማ እንዲያታደርጉትም ብሎን በአንድ ሰው በአንድ ታሪኩን አንድ ደቂቃ የተነገረው ሰው ሊፈታው የሚችለው ነው። ስለዚህ እውነት ለሰላም የተዘረጋ ነገር ካለ ቀን ይቀጣል። አውደ ምረቱም መቀደሱም አዳራሹም እጀ ሰላሙም ሁሉም ክፍት ነው። ቀን ይቀጠርና ወደ ሰላም ይምጣ። እግዚአብሔር ለፍተን ጥረን ግረን ብዙ ታሪክ የምንሰራበት አገር ላይ አድርሶን እስቲ አረብ አገር ያሉ ክርስቲያኖች እንዲሆች ጉባኤያቸው እንዴት እንደሚያሉ በየወሩ በየ15 ቀኑ አገልጋይ እያመጡ በተጨነቀ ከተማ
እግዚአብሔርን በእረፍት ካመለኩት በእረፍት ከተማ ያለ ነው ደግሞ እግዚአብሔርን እስኪወርድ ድረስ ተአምር እስኪሰራ ድረስ ማምለክ እንችላለን። እና የተጠየቀው አለመታደል ሆኖ ማለት ካህናቱ ላይ ሸክማ ከበዳችሁ፣ ምዕመናኑ ላይ ሸክማ ከበዳችሁ አልተሳካም እና ይለፋችሁ ይተዋል። ተገደሉ፣ ተሰቀሉ፣ ጥፉ አይደለም። ስጋ ስለለበስን እኛ ስጋውያንን የስጋን ነገር እናስባል። የመንፈስን ግን መንገድ የሚመራ አምላክ አለ። ስላሴ ቃል ተነጋግረን ከሆነ ያ ሁላችንንም ቀኖናዊ ሰጡ አባቶች አሉ። ግን የተጠየቀው ነገር አሁን ሸክማ ከበዳችሁ፣ መቀደስ አልተቻለም፣ ማስተማር አልተቻለም፣ መዘመር አልተቻለም፣ ቃለ እግዚአብሔር ሰፋ አድርጎ መናገር አልተቻለም፣ ምንም አልተቻለም። ስብሰባ ካህናት መሰብሰብ አልቻሉ፣ ጥያቄ አትጠየቁም። እንጃ መንግስቱ ኃይለማርያም እንኳን ጥያቄ ተጠይቋል። ያው የሚሰጠው መልስ ነው ያስፈራው እንጂ ጥያቄ መለስም ተጠይቋል። ማንም ተጠይቁ እነ ሂትለርም ተጠይቀዋል ጥያቄ። ግን ያው የሚመልሱት መልስ ነው የሚያስፈራው እና ምንም ማድረግ አልተቻለም። ያ ስላልተቻለ ነው እንድትወርዱ የተጠየቀው እንጂ ሌላ ነገር አይደለም። እግዚአብሔር ለሁላችንም ሰፋ ያለ ልቦና ይስጠን። ግን ሸክሙን ከምንሸከመው በላይ ስላደረጋችሁት የእኛ ትከሻ ያደከመ የሰው አቅሙ ሲደክም ደግሞ መጮህ ደግሞ አይከለከልም። ጮኸናል፣ እግዚአብሔር የወደደውን አድርጓል፣ እዚህ ቦታ ተደርሷል። አሁንም ደግሜ የምለው የተቀጠቀጠን መንፈስ የሚያጠነክረው የእግዚአብሔር ቸርነት ብቻ ስለሆነ እባካችሁ ሪዛይን ማድረግ ያስከብራል እንጂ አያዋርድም። በፈረሰው በኩል ሁላችን ቆመን እግዚአብሔር ይህንን ቦታ ሰርቶ የሚወለዱት የሚያድጉት ልጆች ከጥፋት እንዲድኑበት አውደ ምሕረቱ የምሕረት አደባባይ እንደሆነ እንዲቀጥል ይህ ትምህርት ይሆናል። አራቱም ወንጌል ስታነቡ ያጠፋ ሰውን ክርስቶስ ጋር ለፍርድ ሲያመጡት የተናገረው አንድ ቃል ነው፣ ከዚህ የባሰ እንዳያገኝ ደግማ አትበድል ያለ። ለይቅርታ የማይመች ጉድጓድ ውስጥ ሳንገባ በፊት በይቅርታ ብንመልሰው ጥሩ ነው። በዛ በኩል ፕሮግራሙን የምትመሪው እህታችን እውነት የምትናገርም ካለ ጊዜ አፍያር ከልብሽ ከሆነ መስመሩን አቅጣጫውን አስተካኪው እና በሉ ለእርቅ እንነሳ በይ። እኛ ዝግጁ ነን፣ ሁሉም ዝግጁ ነው፣ ሁሉም ሰው ዝግጁ ነው። እዚህ ጋ እኛ በአንድ ሀሳብ ሆነን የምናወራው አውደ ምሕረቱ ከተከፈተ ጀምሮ እሁድም ችግሮቹ ከመከሰታቸው በፊት በሩን ከመዝጋታቸው በፊት ይቅርታ ይበልጣል የተባለ ይህን ይቅርታ እግዚአብሔር አዘጋጅቶ የተሰበረ ልቦና ሰጥቶን እንደገና ወደ አንድነት እንድንመለስ በእኛ ምክንያት እናውቃለን፣ እናገልግላለን፣ ከፊት አለን በምንለው ሰዎች ምክንያት ሌሎች ደግሞ መሯቸው ጠፍተው በሌላ ሰው ደም እንዳንጠየቅ እግዚአብሔር ይርዳን። ስለ ሁሉም እግዚአብሔር ይስጥልኝ። እሺ፣ ለመምህር እስኪያስ ቃልህን ያሰማልን። ሁላችንም ሰምተናል። ይህ ይቅርታ ላይ ምንም የለም፣ በክርስቶስ ይቅር ተባባሉ ነው የሚለው እና ሁላችንም
ቤተክርስቲያንም ይርዳ። እንግዲህ ሰዓቱም ስለመሸ በጣም ብዙ ሰው መስመር ላይ እጁን አፍቶ ይታየኛል። ምዕመናን በፍርድ ቤቱ የነበረውን ሂደት ለማስረዳት እንዲሁም ደግሞ የተናፈሱትን የሐሰት ወሬዎች አይታችሁ ሰምታችሁ ልባችሁ እንዳይታወቅ ከቤተ ክርስቲያን የተላለፈው መልእክት ከበቂ በላይ መረጃ እንዳገኛችሁበት እርግጠኛ ነን። እያላችሁበት ጸልዩ። እግዚአብሔር ይህንን ጊዜ ያሳልፋል። ለቤተ ክርስቲያናችን የሚያስፈልገውን በገንዘብም በእውቀትም በጉልበትም በምንችለው ሁሉ መክፈል ያለብንን መስዋዕትነት እየከፈልን በተለይ በተለይ ለፍቅር ለሰላም ዋጋ መክፈል ካለብን ዋጋ ከፍለን ለመካሰስ ሳይሆን ወንድሞቻችንን ለማምጣት መክፈል ያለብንን ዋጋ ከፍለን የነበረውን ፍቅር መመለስ የነበረውን አገልግሎት እንደ አዲስ ማስተካከል ይኖርብናል። ይህን ሁሉ እንድናደርግ እግዚአብሔር አምላክ ሁላችንን የሚርዳን። ማንም ያለ መንፈሳዊ ጥያቄ ካላችሁ ቤተክርስቲያን መጥታችሁ መጠየቅ ትችላላችሁ። ለጊዜው ዌብሳይቱን እየተቆጣጠሩ ያሉት ወንድሞቻችንና እህቶቻችን ስለሆኑ እስከ እሁድ ድረስ ካልመለሱልን በይፋ በግልጽ ሌሎች ድረገጾችን አዘጋጅተን ለምዕመናን እናሳውቃለን። እንዲሁም በፌስቡክ በቫይበር የሚተላለፉ መልእክቶችንም እንዲደርሷችሁ ይህንንም እናደርጋለን። ነገር ግን መጠየቅ ስላለብን ምዕመናን ይህንንም እንድታውቁ ገንዘቡን ብቻ አይደለም የተቆጣጠሩት፣ ገንዘቡም የእግዚአብሔር ነው። አላማችን የስልጣን ወንበር ለመያዝ ወይም ደግሞ አካውንቱን ለመቆጣጠር አይደለም። ያ ትርፍ ነገር ነው እና መሰረታዊ መንፈሳዊ አገልግሎት ይስተካከል የተባለው ይህንም እያደረጉ ነው። በእግዚአብሔር ገንዘብ እየከሰሱ ነው። ያንንም ነገር እንዲያቆሙ እግዚአብሔር ልቦና ይስጣቸው። ከዚህ በመቀጠል የመጨረሻውን ማጠቃለያ መምህራችን መጋቢ ሃይማኖት ይሰጡና የመርሐ ግብራችን የመጨረሻ ይሆናል። ወደ ስጭ ይታል። እስኪ በያላችሁበት የእግዚአብሔር ልጆች እንደምን አመሻችሁ? እንዲህ ባለ ነገር መልካም መልካሙን እንድንወያይ እግዚአብሔር ስለረዳን ስሙ የተመሰገነ ይሁን። መቼም በዚህ በደብረ ሰላም የተሰጠው አገልግሎት እስካሁን በተለያዩ አባቶች፣ በተለያዩ ወንድሞች፣ በተለያዩ መምህራን የተላለፈው ቃል ከኛ አልፎ ሌሎችን ማስተማር የምንችልበት ነበር። ነገር ግን ያው ሰምተን በቃሉ አልተጠቀምንም። ባለመጠቀማችን እኛ ተፈትነን ቤተክርስቲያኒቱንም ለአሕዛብ አደባባይ አውጥተን ፈተናል። በእናንተ ምክንያት የቀኑ ሙሉ በአሕዛብ ዘንድ ይሰደባል ነው የሚለው እግዚአብሔር ቃልና ያ ነው እየተፈጸመብን ያለው። ይሄ የመጀመሪያ የምናገረው ነገር ያው ባለፈው በተደረጉት ነገሮች ሁሉም ስለተናገሩ ወደኋላ አለም መለስም ወደፊት ስላሉ ነገር በተለይ በሁለት ጎራ ውስጥ ሆናችሁ በተለያየ ሚዲያ ያልሆነውን ያልተደረገውን ከዚህም ከዛ ጎራችሁ የማይሆን መልእክት በየሚዲያው የምትጽፉ ሰዎች ነገ ለሚደረገው መንፈሳዊ ድርድር እንኳን ነገ ወደ እርቅ ወደ ሰላም ቢመጣ እንኳን በዛ እንቅፋት የሚሆን የሰውን ልብ ወደ እልህ ውስጥ የሚከት ማሆኑ ነገሮችን የምትጽፉ ሰዎች አላችሁ። አሁን ቅድም የተነሱ ነገሮች አሉ። መረጃ ዳካም ላይ በተለያየ ጊዜ 99% ነው 99% ምናልባት የሚጠቀፈው የሰሰም ሊሆን ይችላል። እውነት የሚሆነው እና ውሸት ነው የሚነገረው። በዚህኛው ሳይት ደግሞ በሌላ በዛ ባሉት ላይ ያልሆኑ ነገሮች በየቫይበሩ በየምኑ የሚለጠፉትን እናያለን። እና እነዚህ ነገ የሚኖረውን መቀራረብ የሰው ልብ ወደ እልህ ውስጥ የሚከቱ ስለሆነ እንደው ስለ እግዚአብሔር ብላችሁ እንደው ለህዝብ መተላለፍ ያለበት መረጃ ካለ እውነተኛውን እና ትክክለኛውን መረጃ ማድረስ ሰውን የሚያስቆጣ ወደ እልህ ውስጥ የሚከት ወደ ባሰ ነገር ውስጥ የሚከት መሆን የለበትም ብዬ እንደ አንድ የቤተክርስቲያን ሰው ይህንን መልዕክቴን አስተላልፋለሁ። ሌላው በማወቅም ባለማወቅም ብዙ ስህተቶች ተፈጥረዋል። በየአውደ ምሕረቱ ላይም ስለ አንድነት፣ ስለ ሰላም፣ ስለ ፍቅር ደጋግመን ስናስተምር ፍቅር ፍቅር ሰላም ሰላም የምትሉት ብለው ይህንን ቃል እንኳን ለመስማት የሚከብዳቸው ብዙ ሰዎች ነበሩ። ግን ያንን አለመስማት የዛሬውን አደጋ ይዞ መጥቷል። አሁን አለማዳመጥ ራሳችን ተፈትነን ለሌሎች ሁሉ ፈተና ሆነናል እና ለእርቅና ለሰላም መዘጋጀት መልካም ነው። እንግዲህ ሁላችንም ክርስቲያኖች ነን። ሌላ አሕዛብ በመካከላችን አልገባብንም። ኢየሱስ ክርስቶስ በምሳሌ ያስተማረው ትምህርት ነበር። ስለ ይቅርታ ያስተማረው ትምህርት ትልቅ ምሳሌ ነው የተረከው። አንድ ሰው ለአንድ ሰው እልፍ መክሊት አበደረ ነው የሚለው። እልፍ መክሊት አበደረ፣ ያ ተበዳሪ ያንን ገንዘብ ይዞ ለብዙ ዘመን ተጠቀምበት ከቆየ በኋላ አበዳሪው ተበዳሪውን ያበደርኩህን ገንዘብ ይመልስልኝ
ጊዜ ተጠቀምክበት፣ አሁን ደግሞ ለእኔ ያስፈልገኛል መልስልኝ ብሎ በጠየቀው ሰዓት ያ የመለሰው መልስ ምንም አሁን ለአንተ የምከፍል ነገር የለኝም እና እባክህን ጊዜ ስጠኝ ወጥቼ ወርጄ ልክፈል ሰርቼ ብሎ መልስ ሰጠ። አበዳሪው ምንድን ነው ያለው? ሎሌዎቹን ጠራና በሉ ይህንን ሰውና ሚስቱን ልጆቹን ወስዳችሁ ባሪያ አድርጋችሁ ሽጧቸው፣ ቤት ንብረታቸውን መሬታቸውን ሽጡና ዋጋዬንም ባልከፍለኝ እንኳን ያለውን አምጥታችሁ ስጡኛለ። ጊዜን ሰዓት ይሄ እንደተፈረደበት ያወቀ ተበዳሪ ምንድን ነው ያደረገው? አለቀሰ፣ በጌታው እግር ስር ፊት ወድቆ እባክህን ማረኝ፣ እኔም ሆንኩኝ ልጆቼም ትዳሬን በባርነት አንሸጥ፣ ቤቴም መሬቴም አይሸጥብኝ፣ ማረኝ፣ ሌላ ጊዜ ሰርቼ አምጥቼ እንድከፍል እድል ስጠኝ፣ ጊዜ ስጠኝ ብሎ ለመነው ነው የሚለው። እዛን ሰዓት አበዳሪው የሰውየውን ልመና ጩኸቱን ያለውን ነገር አይቶ ራራለት፣ አዘነለትና እንደውም እዳን ሁሉ ተርዤልሃለሁ፣ ከዛሬ ወዲህ አምጥተህ የምትከፍለኝ ነገር የለም፣ ትቼልሃለሁ፣ ሂድ በሰላም ከልጆች ከቤተሰቦች ጋር ኑር ብሎ አሰናበተው፣ ምሕረት አደረገለት ይላል። ያ ምሕረት የተደረገለት ሰው ደግሞ በመንገድ ላይ ሲሄድ 100 ዲናር ያበደረውን ሌላ ተበዳሪ አገኘ፣ ምሕረት የተደረገለት ማለት ነው። ጠራውና በል ከዚህ በፊት 100 ዲናር አበድርህ ነበር፣ ለእሱ እልፍ መክሊት ነው፣ ምሕረት የተደረገለት ተመልከት፣ ዛገልች አሁን ደግሞ እሱ ለሌላው 100 አበድሯል፣ ያንን አምጣና ክፈለኛ ነው። አይ አሁን የለኝም፣ ሌላ ጊዜ አምጥቼ ሰርቼ ለፍቼ አምጥቼ እከፍልሃለሁ ብሎ ተማጸነው። ቢለምነው ቢማጸነው እምቢ አለ። ሎሌዎቹን ጠራና በሉ እጅና እግሩን አስራችሁ እዳይን ስላልከፈ የወሰደውን እዳይን ስላልከፈለ እስከሚከፍል ድረስ አስራችሁ በጨለማ ቤት ውስጥ አኖሩት ብሎ አሳስረው ጨለማ ቤት ውስጥ አስጣለው። ይህንን ያዩ ሰዎች ለእሱ ምህረት ወዳደረገለት ጌታ ሄደው አንተ እልፍ መክሊት ይቅር ያልከው ሰው እሱ አበድሮት ለነበረው ሰው ምሕረት አላደርግም ብሎ ጨለማ ቤት ውስጥ አስሮታል። ጨለማ ቤት ውስጥ ቦታል ብለው ነገሩት። ጥሩልኝ አለ፣ ተጠርቶ መጣ። እኔ ለአንተ ስንት ምሕረት አደረግኩልህ፣ አንተ በስንት ሰውየውን አሰርከው በመቶ። ስለዚህ እኔ አንተን እንደማርኩ ሰውየውን ልትምረው ይገባ ነበረ። እሱ እኔ ይቅር እንዳልኩ እሱን ይቅር አላልክምና አንተንም ይቅር አልልህም ነው ያለው። ይሄ ኢየሱስ ክርስቶስ በምሳሌ ያስተማረው ትምህርት ነው። ዛሬ በካህናት ላይ በምእመናን ላይ እግዚአብሔር ጊዜ ሰጠን፣ ስልጣን ሰጠን፣ ሁኔታዎች ተመቻቹልን ብለን የሰዎችን ስህተት በአጉሊ መነጽር እየፈለግን የከሌ ወንጀሉ ይሄ ነው አጥያቱ ይሄ ነው እያለን ምክንያት እየፈለግን ሰውን እያሳደድን እያባረርን ይቅርታ ይደረግ ምረት ይደረግ ብንል ይህን መስማት ፈቃደኛ የማንሆን ሰዎች አለን። እግዚአብሔር የእኛን ኃጢአት የእኛን ምሕረት እያንዳንዳችን ነውራችን ቢገለጥ ከኔ ጀምሮ ማለት ነው እያንዳንዳችን ኃጢአታችን ቢገለጥ ሁላችንም በእግዚአብሔር ፊት እርካናችንን የቆምነት ሁላችንም ኃጢአተኞች ነን፣ ሁላችንም በደለኞች ነን። ግን እግዚአብሔር በምሕረቱና በጸጋው ሸፍኖ ሁላችንን አቆሞናል። እኛን ይቅር ብሎ እንዳቆመን ለሌሎች ደግሞ ለይቅርታ ልባችን ሊገነድን አይገባም ማለት ነው። ዛሬ በሰዎች ላይ ጨካኞች ብንሆን ይቅር ባንል እግዚአብሔር በእኛ ላይ የሚጨክንበት ቀን ይመጣል፣ ይቅር የማይልበት ቀን ይመጣል። እና መጀመሪያ ማሳሰቢያ በሁለቱም ጎራ ሰዎችን ወደ እልህ የሚከት ነገሮች መቆም አለባቸው። ሌላው እዚህ ባሉት አባቶቻችን እንግዲህ በደብራችን ላይ በእውነት ይቺ ቤተ ክርስቲያን ደብረ ሰላም ባለጠጋ ናት፣ ብዙ ሰዎች አሏት። ሊቀ ሊቃውንትን የሚያህል ታላቅ የትህትና አባት ታላቅ እንደው የዋህ የሆኑ አባት አሉ። እሳቸው ጀምሮ እስከ በምዕመናን ውስጥ በጣም ብዙ አዛውንት ሰዎች አሉ። ለእርቅ ለሽምግልና እኚህን የመሰሉ አባት ብዙ ሰዎች ሲለምኑ እምቢ ብለን ፍርድ ቤት በቆምንበት ሰዓት ግን ብር የከፈልናቸው ዳኞች ብር የከፈልናቸው ጠበቆች ነበሩ፣ እኛን ያሸማግሉን የነበሩ በመካከላቸው። እዚህ በካህናት አባቶች በአረጋውያን አንሸማግልም ብለን እምቢ ያለን ሰዎች ብር ከፍለን በጠበቃ ስንሸማግል ነበር። ይሄ ያሳፍራል። ማሳፈር ብቻ አይደለም፣ እኛ እናንተ ሁላችንም በእግዚአብሔር ፊት የምንጠየቅበት ነው። እዚህ በአጭሩ ምንድን ነው የህዝቡ ጥያቄ? አንድና አንድ ነው። ማንም ከቤተ ክርስቲያን ይጥፋ ያለ የለም። ቅድም እህታችን የጠየቀችው ጥያቄ አለ። በዛም ሰላም ፍቅር ነው የሚባለው፣ በዚህ አውደ ምሕረት ላይ ሰላም ፍቅር ነው የሚባለው። ግን ሰላምና ፍቅር የሚደረግበት ቦታ ተወስኗል ወይ? ስፍራ ተቆርጧል ወይ? ስፍራውንም መወሰን ቀኑንም መወሰን የምንችለው እኛ ነን። ያንን መወሰን የምንችለው በምንድን ነው ስንል
ህዝብ የጠየቀው ጥያቄ አለ። ህዝብ የጠየቀው ጥያቄ ከሌ ተፈለጠ ከሌ ቆረጥ አይደለም። እንደውም አሁን መረት ላይ ደጋግመን የተናገርንበት ጊዜ አለ። አሁንም የሰላምና መፍትሄ አፈላላጊ ኮሚቴ ሲዋቀርም የመጀመሪያው አዋጅ አባታችን እንዲቀሩ ያደረገው ዶክተር አመረ ይምጡ፣ ከዚህ ቀን ጀምሮ ወደ ቢሮ ይግቡ፣ ስራዎትን ይጀምሩ፣ ዶክተር ጌታቸውን በእርሶ በኩል ያሉትን ኮሚቴዎች ይዘው ይምጡ፣ እንነጋገርና በሰላም እንፍታ የሚል አዋጅ ነበር የታወጀው። ግን ያን አዋጅ ያደመጥ የተቀበለ አልነበረም። ጉዝ ወደ ፍርድ ቤት ነው የተኬደው። አሁን ፍርድ ቤት ስንሄድ ገንዘብ ከፍለን ያቆምናቸው ጠበቆች ነበሩ ሲያሸማግሉን የነበሩት። እግዚአብሔር እያለ እናቱ ድንግል ማርያም እያለች ካህናት እያሉ ብዙ ሰው እያለ እኛ በሌላ መሸማገርም አልነበረብንም። አሁንም ቢሆን በመጣት የደከሙበትን እግዚአብሔርን ገንዘብ እያወጣን ብንካሰስ መጨረሻ ላይ ተሸማገሉ ነው የምንባለው። እና እንደው የምዕመናኑ ጥያቄ ተቀባይነት አግኝቶ በዛ በኩልም ያለው አካል በዚህም በኩል ያሉ ሰዎች ሁላችንም የሚያቀራርብ ነገር እንዲኖር ልባችን ለማዘጋጀት አለብን እንጂ ሁላችንም በዛም በኩል ጊዜ እያለ ይህን አድርጎ ይህን ስሩ ሲባል ሁሉ ነገር በእጃቸው ላይ ስልጣን እንዳለ ባረጋገጡበት ሰዓት ምንም በቃ ፈቃደኝነት አይሆኑ ቀርተዋል። በዚህም በኩል ደግሞ አሁን ዛሬ እግዚአብሔር ጊዜ ሰጥቶናል ብለን ለሚቀርብልሳል ኛም ነገር እምቢ ልንል አይገባም። እና ነገ ትዝብት ላይ እንወድቃለን። ትናንትና ያሳለፍናቸው ደግ ቀኖች አሉ። ከሁሉ ጋር ደግ ቀን አሳልፈናል። በሀዘን በደስታ አብረን አሳልፈናል። ነገም ደግሞ ይሄ ቀን ያልፍና ትናንት እንዲተባበለናል ወደሚል ትዝብት ውስጥ መግባት የለብንም። እግዚአብሔር እያንዳንዳችንን በምሕረት እንዳቆመን ለምሕረት ተዘጋጅተን ማንም ከዚች ቤት ሊወጣ አይገባም። የኔም ቢሆን እኔ በግሌ የኔም አላማ ይሆን የወጣቱም የተቀናቱም አላማ ሰዎች ከእግዚአብሔር ቤት አይወጡ፣ ለአንድነት፣ ለሰላም፣ ለፍቅር እንቁም ብለን ለዚህ እየተከራከርን የነበረ ሰዎች ደግሞ በተራችን ሌሎችን ገፍተን ለማስወጣት የምንዘጋጅ መሆን የለበትም። በዛም በኩል ያለነው ደግሞ የትላንትና የፈጠርናቸውን ስህተቶች እናስብ። እግዚአብሔር ሁለት ጊዜ ሶስት ጊዜ ጊዜ ሰጥቷል፣ ያንን ጊዜ አልተጠቀምንም። እኔ በጣም የማስታውሰው የመጨረሻው ቀን ማለት ነው፣ ማብራ ጠፋ እየተባለ የሚነገርበት ቀን መምህር ሕዝቅያስና እኔ አባታችንን ያ ሁሉ ነገር ከመፈጠሩ በፊት እግራቸው ላይ ወድቀን ቤተ መቅደስ ውስጥ ተባኮትን፣ ዶክተር ይህንን ነገር በሰላማዊ መንገድ አስኪዱት፣ ከአውደ ምህረት ወደ ቢሮ ይግባ፣ አውደ ምህረት ላይ ያለውን ነገር ጥበብ ይጠቀሙ በሩ፣ ጥያቄ ካለ ጥያቄያችሁን እንመልሳለን፣ በቃ ከሰንበት ትምህርት ቤቱም ከካህናቱም ከምዕመናኑም ሰው ስጡኝ በሉ፣ እርሶ እኛ ምንርዳው ከጎኖ እንሆን ያለውን ነገር በሰላም ይፈታ ብለን እዛው መቅደስ ተናግረን ለምን እግራቸው ላይ ወጥተን 30 ደቂቃ ሳሞላ ነው እነዛ ነገሮች ደግሞ የተፈጠሩ ማለት ነው። ቅዳሴው ሳያል ካድኖ ነው ተባለ፣ እንደገና ማብራት ጠፋ፣ ያ ህዝቡን አስቆጣው። ያም ቢሆን በይቅርታ የሚታለፍ ነገር ነው። እንደገና ቤተክርስቲያን ተዘጋ። አሁንም ቢሆን ማንም ሰው በይቅርታ ዝግጁ ነው እና በእኛም በኩል ያለውን ጉድለቶቻችንን አርመን በዛም በኩል ያለው ነገር ታርሞ ለአዛብ መሳለቂያ ከምንሆን እርስ በርሳችን ከምንጠፋፋ የማይጠበቅ ነገር ከምናደርግ እባካችሁን በእኛም በኩል በዚህ በኩል ያላችሁ በዛም በኩል ያላችሁ ሰዎች እስቲ አሁን ፍርድ ቤት ሄደን ተካስፈን ገንዘብ አውጥተን በኋላ እንደሆነ የሚሰማው የህዝብ ድምፅ ነው፣ የብዙሀን ድምፅ ይሰማል። የታወቀ ነገር ምንም ጊዜ ይወስዳል እንጂ ያለውን ቦርድ መልቀቁ አይቀርም፣ ሌላ መመረጡ አይቀርም። እዚህ ያ ከሚሆን የጠፉ ጥፋቶች ሊኖሩ ይችላሉ፣ በስራ ሂደት ውስጥ የገደፉ ግድፈቶች ሊኖሩ ይችላሉ። በስራ ሂደት ውስጥ ደግሞ ሰው ይሳሳታል። ሰው አይሳሳትም ማለት አይቻልም። አልሳሳትም ወይም ለምን ተሳሳት የምንል ካለ ትክክል አይደለም። ባይሳሳት ነው በባህሪው መድኃኒዓለም ብቻ ነው። እዚህ በስራም ይሁን በገንዘብ ጉድለትም በማንኛውም ነገር የጎደሉ ካሉ እከሌ ነው ይህን ያደረገው ብለን በሰው መፍረድ ስትን የሁላችን የጋራ ስህተታችን መሆኑን አምነን የተበተኑ ምዕመናንን የምንሰበስብበት እንደ ትላንዱ በፍቅር የምናገለግልበት እና የጀመርናቸው ለትውልድ የሚሆኑ ታላላቅ ራዕዮች የምንፈጽምበትን ቀን እግዚአብሔር ያቅርብልን። ከዚህ በኋላ ምናልባት ሌላም የቴሌኮንፈረንስ እንደ በዛም በዚህም ባይኖር እና መስመር ከፍቶ ከመነቃቀፍ የሚሻለው መልካም ነገር ወደ ማድረግ መምጣት ብንችል መልካም ነው የሚል አስተያየት እሰጣለሁ። በሰማነው ቃል እግዚአብሔር ይባርከን ሁላችንንም። ለሁላችንም ጥበብ ማስተዋል እግዚአብሔር ይስጠን። የራቁትን እግዚአብሔር ያቅርብልን። ወጡትን እግዚአብሔር ይመልስልን። የምዕመናኑን ድምፅ ተሰምቶ ሁላችንም በፍቅር በአንድነት የምንቆምበትን እግዚአብሔር ያዘጋጅልን። ማስታወቂያ አለ። በእኔ በኩል ማስታወቂያ፣ ትላንትና ስለ ቅድስት አርሴማ የጽዋ ማህበር የተነገረ ማስታወቂያ ነበረ። በዛ ማስታወቂያ ላይ ማስተካከያ እሰጣለሁ። እኔ ማስታወቂያ ትላንት ተነግሮ ነበረ። ማስተካከያ ምንድን ነው? የጽዋ ማህበሩን የምናካሂደው
ሁለት ወር በተከታታይ ያደረግንበት እዚሁ ፎርቲን ላይ ባለው ቦታ ነው የጽዋ ማህበሩን የምናደርገው። ለምን? አንደኛ በደብዳቤ ያለውን ጊዜያዊ ኮሚቴ አልጠየቅንም። በደብዳቤ አልተጠየቀም፣ በስራ ምክንያት በተለያየ ነገር ውጥረት ስለነበረ ነው። ሁለተኛ ደግሞ ዝክርን ስለሆነ የምናደርገው ጽዋ ማህበር ስላለ ሌላኛው አዳራሽ ከህዝቡ ብዛት የተነሳ አይመጣንም። ለወደፊቱ አንድነቱ ሰላሙ ሲመጣ ይሄ ማህበር ከቤተክርስቲያን እንዳይወጣ እና በቤተክርስቲያኒቱ ውስጥ ሆኖ ወር አንድ ቀን የሚቀጥልበትን ነገር ማመቻቸት ይቻላል። ካልሆነ ግን ጽዋ ማህበር ስለሆነ ቤት ለቤት ማድረግ ይቻላል። በቤተክርስቲያን ስርዓት የቤተክርስቲያን ስርዓት ያለ የቤት ጽዋ ማህበር አለ እና ከዛ በኋላ ያንን እዛ እስከ 5 ሰዓት ተኩል እስከ 6 ሰዓት እናጠናቀቅ እና ከስድስት ሰዓት ጀምሮ ደግሞ እዚሁ ደብረ ሰላም ቅድስት ማርያም ታላቅ ጉባኤ አለን። ነገ ቅዳሴ አለ። ጻድቁ አቡነ ገብረ መንፈስ ቅዱስ ዓመታዊ በዓል ምክንያት በማድረግ ቅዳሴ አለ። ማታ ደግሞ እንግዳ መምህራንን ዘማሪያንን ጋብዘናል። መጋቢ አዲስ እሸቱን ጋብዘናል። እሳቸው ነገ ይመጣሉ። ሁላችሁ ተገኝታችሁ ነገ ጉባኤውን እንድትካፈሉ ነው። ቅዳሜም እንደዚሁ ማታ እዚሁ ደብረ ሰላም ጉባኤ አለ። እሑድ ጠዋትም እንደዚሁ አገልግሎት አለ። የምንገለግለው ልንጽናና ልንማር ከጉድለታችን ከጥፋታችን ልንታረም ነው እና ይህን የአገልግሎት የምስጋና ጊዜ የሰጠን እግዚአብሔር ስሙ ለዘላለም የተመሰገነ ይሆን። ሌላው ባለፈው ማክሰኞ ተከታታይ ሃይማኖት ትምህርት ለማስተማር በቫይበር ቅስቀሳ አድርገን ነበረ። ነገር ግን የፍርድ ቤቱ ጉዳይ ስላስመሸን ከዛም መተን እዚህ ስለቆየን ጉባኤው ሳናደርግ ቀርተናል። የሚቀጥለው ማክሰኞ ሁልጊዜ ማክሰኞ የተለያዩ ዘማሪያንን በዚሁ በስልክ መስመር ከተለያየ ስቴት እናስገባለን። በጽሁፍ ያላቸውን እናስገባለን። መምህራንንም እንደዚሁ እየጋበዝን እናስገባለን። ከኔ ጋራ ግን ጸንተን ሃይማኖታችንን እንጠብቅ በሚል ርዕስ ዛሬ ስለ ቤተ ክርስቲያን ዝም የማንልበት ወቅት ላይ ደርሰናል። ትላንትና በቤተክርስቲያኒቱ ዙሪያ የታድሶ እንቅስቃሴ አለ እየተባለ ሲነገር ከጥላቻ አንጻር አሉባልታ እያደረግን ነበረ የምንወስደው። ዛሬ ግን እነዛ አካላት ማንነታቸውን ገልጸው የራሳቸውን አዳራሽ ከፍተው እንደውም ነገ ቤተ ክርስቲያኒቱን ለመውረስ እንደተዘጋጁ እየገለጹ ያለበት ሰዓት ስለሆነ በመላው ስቴት ያሉ ምዕመናን፣ በተለይ መምህራን የሌሉበት ቦታ ያሉ ምዕመናን ሁሉ ይሄንን ትምህርት እንዲያገኙ ማክሰኞ ሁልጊዜ ጸንተን ሃይማኖታችንን እንጠብቅ በሚል ርዕስ ትምህርት ማስተማር ጀምራለሁ። ማክሰኞ ሪከርድ እያደረጋችሁ እየቀዳችሁ ለሌሎችም ማስተላለፍ የምትችሉበት ሁኔታ ቢፈጠር ጥሩ ነው። ጥሩ አባቶቻችን የሰማነውን ከመጽሐፍ ያገኘነውን በሃይማኖት ዙሪያ ከአባቶቻችን የተማርነው ጥሩ ትምህርቶችን ለማስተማር ተዘጋጅተናል። ምራንንም እየጋበዝን ያሉ የቤተክርስቲያን ሊቃውንት አሉ። በዚህ በ53 ስቴት ውስጥ እናገኛቸውንም እየጋበዝን በተለያየ ርዕስ ዙሪያ እንሰጣለን። ማክሰኞ እንጀምራለን። እግዚአብሔር የማክሰኞ ሰው ይበለን። እንግዲህ የነገውን ቅዳሴ ነገ ማታ ደብረ ሰላም ታላቅ ጉባኤ አለ። ቅዳሜ ከዋን ፒኤም ጀምሮ በዚህ በ14ኛው መንገድ ላይ ከደዛው ቅድስት ማርያም አጠገብ ስቴሽኑ ጋር ባለፈው 2 ወር በተከታታይ ያደረግንበት ስፍራ የቅድስት አርሴማ ወራዊ በዕለተ ቀኗ ነው። እንግዲህ ቅዳሜ ዕለት 6 ነው፣ በዕለተ ቀኗ ነው ያለው። ዘማሪያን ካህናት ጋብዘናል። ልዩ መርሃ ግብር ነው ያለን። የተገኙ የማህበሩ አባላት ሆናችሁ የተለመደውን ዳቦና ቆሎ ውሃ ይዛችሁ እንድትመጡ በሰባቷ በቅድስት አርሴማ ስም መልእክቴን አስተላልፋለሁኝ። እንግዲህ ስለነበረን ጊዜ እግዚአብሔር ስም የተመሰገነ ይሁን። መርሃ ግብሩን በጥሩ በመንፈሳዊ ቃል በእግዚአብሔር ቃል አጅቦ ይመራልን የነበረው ዲያቆን ተመስገን ነው። እግዚአብሔር የአገልግሎት ዘመኑን ይባርክል። ግን ከዛ በመቀጠል ያሉ ማስታወቂያዎችን ወንድማችን ዲያቆን ተመስገን ያስተላልፋል። በእኔ በኩል ነገ ቅዳሴ አለ። ማታ አርብ መጋቢ አዲስ እሸቱ ይመጣሉ። ታላቅ ጉባኤ አለን። ቅዳሜም እንደዚሁ ማታ ጉባኤ አለን። እሁድ ጠዋትም ጉባኤ አለን። ቅዳሜ ከዋን ፔም ጀምሮ ያው ጸሎቱ በተዋር ፔም ብትመጡ እዚህ በራሰ ቅዱሳን ቅድስት አርሴማ ላይ በጣም ልዩ የሆነ ጸሎት ነው የሚደረሰው እና ያንን ጸሎት እንድትካፈሉ መታችሁ ጸበሏንም እንድትወስዱ መልእክታችን እናስተላልፋለን። እግዚአብሔር ከሁላችን ጋር ይሁን። ወደ ዲያቆን ተመስገን ወስዳችኋል። እሺ፣ ያው የተሰጡብን ማብራሪያዎች ሁሉ ሰምተናል። እንግዲህ በነበረን ነገር ሁሉ የተላለፉትን መልእክቶች ሰምተን እንደተማራችሁ በሃይማኖት ስለመሆን ነው የሚለው መልካም ስለ ናገራ እግዚአብሔር ሁላችን ይርዳን። ያው ማስታወቂያ ነበረው እያቸው ነበር እሳቸው ስለተናገሩት
እግዚአብሔር በሃይማኖት ያጽናን ሁላችንም ለጸሎት ራሳችንን እናዘጋጅ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አባቶቻችን አምላክ እግዚአብሔር ሆይ ስላደረክልን በጎነት፣ ምሕረት፣ ቸርነት፣ ይቅርታ ሁሉ እናመሰግናለን። ቅድሜደን ሰዓት ስለሰጠህን ለዚህ ለትሌት ሰዓት ስላደረስከን ስምህ የተመሰገነ ይሁን። የተነጋገርንበትን ነገር ለቤተክርስቲያን የሚበጅ እኛም መንገዳችንን የምናቀናበት ቀሪ ዘመናችንን አገልግሎት የምናገለግልበት ዘመን እንድታደርግልን ከክፉ እንድትሰውረን ለደብራችን፣ ለቤተክርስቲያናችን፣ ለካህናቱም፣ ለምዕመናኑም፣ ከውጭም ከውስጥም ላለነው ሰላምን፣ ፍቅርን፣ አንድነትን እንድታድለን ሀገራችን ኢትዮጵያና መላውን ዓለም በቸርነት እንድትጠብቅልን የታመሙትን እንድትፈውስልን የሞቱትን በአብርሃም በይስሐቅ በያዕቆብ እቅፍ እንድታስቀምጥልን ዛሬም በጭንቀት በልዩ ልዩ አስቸጋሪ ሁኔታ ውስጥ ያሉትን ሁሉ እንድትጎበኛቸው አምላካችን እግዚአብሔር ሆይ በጸሎታቸው አስቡን ብለው ተቸግረው አዝነው ተጨንቀው የነገሩንን ሁሉ አንተ በቸርነት እንድታስብልን ልመና ጸሎታችን እንድትቀበለን ከእናታችን ከእመቤታችን ከቅድስት ድንግል ማርያም ከጻድቁ አባታችን ከአቡነ ገብረ መንፈስ ቅዱስ በረከት ረድኤት እንድታሳትፈን ቅዱስ ስምህን አባታችን ሆይ ብለን እንጠራለን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስት ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ጌትነት ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመላኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናቱ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ሁሉ እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ልምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ስላሴ ቸርነት የድንግል አማላጅነት የመላእክት ጥበቃ የቅዱሳን ጸሎት ከሁላችን ጋር አይሆን ማሰር ኃጢአት እግዚአብሔር ይፍታ። ቸር ያገናኘን። እንግዲህ ሁላችሁም የነገውን ቅዳሴ የሶስቱን ቀን ጉባኤና የቅዳሜውን የቅዳሜውን የቅድስት አርሴማን